ኦኬ ላይቭ ነን። ሰላም ጤና ስጥልን ተመልካቾቻችን፣ ይህ የኮንቨርሴሽንስ ኢን አይዲያስ ፕሮግራም ነው። ፕሮግራሙን አዘጋጅቼ የማቀርበው እኔ አወል ቃሲም አሎኒ። ዛሬ የምንወያየው ኢትዮጵያ ላይ እያንዣበበ ያለው ፖለቲካዊ ቀውስ ላይ ነው። ይህ ቀውስ ረዥም ጊዜ መልኩን እየቀየረ እየመጣ ያለበት ሁኔታ ነው ያለው። ቅርብ ጊዜ እንደሚታወቀው መንግስት አስቸኳይ ጊዜ አዋጅ አውጇል። የሀገሪቱ ጠቅላይ ሚኒስትር ከስልጣን ወርዷል። በአሁኑ ጊዜ የአስቸኳይ ጊዜ አዋጅ ፓርላማ እንዲያጸድቀው ለስድስት ወር እየቀረበ ያለበት ሁኔታ አለ። በነገው ዕለት የፓርላማ አባላት እዚህ ጉዳይ ላይ እንዲወስኑ ስብሰባ ተጠርቷል። አክቲቪስቶች ፓርላማው ይህንን አዋጅ እንዳያጸድቀው ጥሪ እያደረጉ ያሉበት ሁኔታ አለ። ይሄ ምን ማለት ነው? ህጋዊ መሰረት አለው ወይ? ይህን አስቸኳይ ጊዜ አዋጅ በአሁኑ ጊዜ ማጽደቅ ያለው እንድምታ ምንድን ነው? ለሀገሪቷ፣ ለህገ መንግስታዊ ስርዓቱ፣ እንደዚሁም ላለው መንግስት ምን እንድምታ አለው የሚለው ጉዳይ ላይ እናወራለን። ከዚህ ጋር አያይዘን ሌላው ትልቁ አጀንዳ የጠቅላይ ሚኒስትሩ ምርጫ ነው። የተለያዩ ክርክሮች ይቀርባሉ። የተለያዩ ግለሰቦች እንደ እጩነት እንደሚቀርቡ እየተነገረ ነው። ከበስተጀርባም የሚደረጉ የተለያዩ ፍትጊያዎች አሉ። እነዚህ ፍትጊያዎች ምን ይመስላሉ? ማን ነው ሊመረጥ የሚችለው? የሚሉት ነገሮች ላይ መላምታችንን እንሰጣለን። ከዛም ጋር እያይዘን የአስቸኳይ ጊዜ አዋጅ ጠቅላይ ሚኒስትሩ ሳይመረጥ ማወጅ ምንድን ነው ኢምፕሊኬሽኑ? ሳይመረጥ ማወጅ ብቻ አይደለም፣ ፓርላማውስ ጠቅላይ ሚኒስትሩ ሳይመረጥ እዚህ ጉዳይ ላይ በነገ ዕለት እንዲወስን የተፈለገበት ምክንያት ምንድን ነው? እነዚህ ነገሮች ምን ኢምፕሊኬሽን አላቸው የሚሉትን ነገሮች አንስተን በሰፊው እንወያያለን። እነዚህ ጉዳዮች ላይ ለመወያየት ሶስት እንግዶች ጋብዣለሁኝ። አቶ ያሬድ ጥበቡ ከዋሽንግተን ዲሲ፣ ስፔሲፊካሊ ሜሪላንድ ነው የሚኖሩት አይደለም? ከሜሪላንድ ድምፁ አይሰማም፣ ርቀዋል ይመስለኛል ከማይክ። አሁንም አይሰማም ድምፁ። ኦኬ፣ አሁን ይሰማል። ከሜሪላንድ አቶ ያሬድ የቀድሞ የኢህአፓ አባል የነበሩ እንዲሁም የኢሂድን የአሁኑ ብአዴን መሪ እና መስራች ነበሩ። የመጀመሪያው ፕሬዚደንት ነበሩ። ልክ ነው? ሊቀመንበር። የመጀመሪያው ሊቀመንበር። ልዩነት አለው ማለት ነው? ፕሬዚደንት እና ሊቀመንበር? ፕሬዚደንት ሚል የለንም። ሊቀመንበርም ቋሚ ኖሮን አቅም ተለዋዋጭ ነው የነበረው። መጀመሪያ ዳውድ የሚባል ሰው ነበር የመረጥ ነው፣ ግን እሱ ጉባኤ ባካሄድም በሶስት ቀን ለቆ ስለሄደ አክቲንግ ቼርማንነት ነው የሰራው። ኢንትረስቲንግ። እንግዲህ አሁን ብአዴን አሁን ባለው የነባራዊ ፖለቲካ ሁኔታ ውስጥ ሊጫወት የሚችለው ይጫወተ ያለው ሚናም በጣም ትልቅ ነው። እስኪ ከደዛ ጋር ወደኋላም ተመልሰን አንዳንድ ነገሮችን ላነሳ እንችላለን። አቶ ያሬድ በአሁኑ ጊዜ የኢትዮጵያ ፖለቲካ ጉዳዮች ላይ እንደ ተንታኝነት እና አክቲቪስትም ይሳተፋሉ። ሌላው ዛሬ ጆይን ያደረገን እንግዳችን አቶ ፈኢዝ ሙሐመድ ነው። አቶ ፈኢዝ ሙሐመድ ከፐርዝ አውስትራሊያ ለመጀመሪያ ጊዜ ከተደበቀበት ፈልገን ያገኘነው እንግዳ ነው። አቶ ፈኢዝ በአሁኑ ጊዜ የፒኤችዲ ተማሪ ነው። የፊሎሶፊ ባክግራውንድ አለው። በአሁኑ ጊዜ የሚያጠናው ኒውሮሳይንስ ነው። በሶስተኛ ደረጃ እዚህ እኔ ቅርብ ያለው አቶ ገረሱ ቱፋ። አቶ ገረሱ ማስታወቅም የሚያስፈልገው እንግዳ አይደለም፣ የዚህ ፕሮግራም ሬጉለር የሆነ ተሳታፊ ነው። አምስተርዳም ነው ያለው። የኦሮሞ አክቲቪስት እንደዚሁም የፖለቲካ ተንታኝ ነው። ሶስታችሁንም እጅግ አድርጌ በጣም ላመሰግናችሁ እወዳለሁ። እስቲ በመጀመሪያ በእናንተ እይታ አሁን ያለው የፖለቲካዊ ቀውስ ምን ያህል ከዚህ በፊት ከነበረው የተለየ ነው? በምን አይነት መልኩ ነው አሰስ የምታደርጉት? እንግዲህ ስለ ቀውስ ብዙ ጊዜ እናወራለን። ኢትዮጵያ ለረጅም ጊዜ ቀውስ ውስጥ የነበረች ሀገር ነች። ይሄ ቀውስ ደግሞ ብዙ ጊዜ እንደው በግርድፉ የፖለቲካ ክራይሲስ አለ፣ ቀውስ አለ እየተባለ ቢቀርብም ሊለካ የሚችል ነገር ነው። አንድ ጊዜ የሚኖረው ችግር ሌላ ጊዜ ከሚኖረው ችግር ይለያል። እና እስቲ አሁን የምታዩትን ፖለቲካዊ ችግር በምን አይነት መልኩ ነው የምትገልጹት? ምን ልዩ የሚያደርገው ነገር አለ? ከእርሶ ልጀምር አቶ ያሬድ። አወል ለሰጠኝ እድል አመሰግናለሁ።
አሁን ያለው ቀውስ ከሌላ ጊዜ በምን ይለያል? ኢህአዴግ ስልጣን ላይ ከወጣ ጀምሮ በመጀመሪያ በኢትዮ ኤርትራ ጦርነትን አስታኮ ህዝባዊ ወያኔ ሀርነት ትግራይ አመራር ውስጥ የደረሰው መከፋፈልና ድቀት የፈጠረው የፖለቲካ እድል ነበር። ያን እድል አገሩ ለመጠቀም በቂ አቅምም ዝግጅትም ስላልነበረው በአቶ መለስ ጠቅላይነት የተጠናቀቀበት ሁኔታ ነበር። ከዛ በኋላ በነበሩት አመታት ትንሽ የፖለቲካ ቦታውን ወይንም ምህዳር በሚባለው አዲሱ ቋንቋ የመክፈት እድል ተፈጥሮ ነበር። ይሄም ወደ ዲሞክራሲያዊ ምርጫ ያመራበትና 1997ቱን ግንቦት ምርጫ ያስከተለበት ሁኔታ ነበር። በዛ ምርጫ ላይ ኢህአዴግ የደረሰበት በተለይ በከተሞች ፍጹም ዝርራ ማለት ይቻላል ሽንፈት ያን ሽንፈት ለመቀበል ፈቃደኛ ለመሆኑ ሽንፈቱን ደግሞ በህዝባዊ እንቢተኝነት ለመደገፍ አመራርና ድርጅት ያልነበረ መሆኑ በወቅቱ ጠንካራ የነበረው ድርጅት ቅንጅት ነው። ግን ቅንጅት ሁላችንም እንደምናውቀው ገና አዲስ የተመሰረተ ቅንጅት ነው የነበረው በሁለት ነባር ፓርቲዎች አቶ ልደቱ በሚመሩት የኢትዮጵያ ዲሞክራሲክ ፓርቲና ኢንጂነር ኃይሉ ሻውል ይመሩት በነበረው የመላ ኢትዮጵያ ይቅርታ መኢአድ ያ የመላ ኢትዮጵያ አንድነት ድርጅት በነሱ ላይ የተመሰረተ ግን ኋላ ቀስተ ደመናንና የምናምን ሊግ የሚባል ፓርቲ አሁን ስሙ ተዘነጋ ይመስለኝ እሱን አካቶ የአራቱ ቅንጅት ነው የነበረው እና ይሄ ቅንጅት መስከረም ላይ ተመስርቶ ነው ለግንቦት ምርጫ ደርሶ የነበረው። ሶ በአመራሩ መሃል መተዋወቅ አልነበረም መደጋገፍ አልነበረም። በዛ ሁኔታ ነው ምርጫውን የማሸነፍ ሁኔታ የተፈጠረው። ሶ መለስ ያስቸኳይ ጊዜ አዋጅ ሲያውጅ በመርጫው ማግስት ያለ መቋቋም የሚያስችል አመራር መስጠት አልቻሉም። በዚህ የተነሳ ያ እድል አመለጠ። ከዛ ወዲህ እንግዲህ ባለፉት 3 አመታት ምናየው የኦሮሞ ወጣቶች እና አርሶ አደሮችን ጭምር ያከታተሉት ህዝባዊ ትግል አለ። ይሄ ህዝባዊ ትግል ሄዶ ሄዶ በኢህአዴግ በራስ ውስጥ መከፋፈልንና ያስተሳሰብ ልዩነትን ያመጣበት በተለይ የኦሮሞ ህዝብ ዴሞክራሲያዊ ድርጅት ውስጥ ያመራር ለውጥን ያስገደደበት አዲስ የመጡት አመራሮች ደግሞ ከህዝቡ ፍላጎት ጋር ለመቆም ቁርጠኝነት የሚያሳዩበት ሁኔታ የተፈጠረበት ይሄ ኢህአዴግ ውስጥ ክፍት ለሆነ ክርክርና የሐሳብ መሏወጥ ራሱን ያበደረበትና ኢህአዴግ እንደ ድርጅት ጥልቅ ተሐድሶ ማድረግ አለብኝ በነበረው መከጠል አልችልም ማለት የተገደደበት እና ሁሉንም የፖለቲካ እስረኞች ፈታለው ብሎ ቃል የገባበት በዚህ መሰረት ዋናዎቹንና ተላልቆቹን እስረኞች ወደ 6000 እስረኞች ሊቆጠር የፈታበት ሁኔታ ነው ያለው። እና በዚህ ሁኔታ ውስጥ እያለ አንድ ማየው ችግር ምንድነው ኢህአዴግ ህዝቡ ጋር ያለውን ቁርጠኝነትና የመለወጥ ፍላጎት እና የመለወጡ ፔስ ራሱ እርምጃውና ፍጥነቱን በሚመለከት የተረዳ አይመስልም። ሶ ከዚህ አኳያ የሚገጥሙት ችግሮች አሉ እና ያንን ባለመረዳቱ ከወጣቱ ደግሞ የሚመጣው እንቅስቃሴ እና ትግል ያያስፈራው ያለማፈን አሁን ጊዜያዊ ወታደራዊ አዋጅ ያወጀበት ሁኔታ አለ እና በአንድ በኩል ተስፋ በሌላ በኩል አደጋ ያለበት ሁኔታ ላይ ነው ሀገራችን የምትገኘው ብዬ ማየት እወዳለሁ። በጣም አመሰግናለሁ ወኛ ዘሪ። እስቲ ፋይዝ ወዳንተ ልምጣ። ስክሪኒ በጣም ይንቀሳቀሳል። እስቲ ሊቆም ይችላል ልታስቀምጠው ትችላለህ? ስልክን በማይንቀሳቀስ ሁኔታ እስክታስቀምጠው ድረስ ወደ ገረሱ ሄዳለሁ ወደ አንተ መለሳለሁ። ስቲል ሆኖ መቀመጥ መቻል አለበት ሲንቀሳቀስ ይረብሻል። ገረሱ አቶ ያሬድ ያነሳቸው ነጥቦች ሰምታል። ወደ ኋላ ሄዶ ከ2005 ጀምሮ ከዛም በፊት ቤዚክሊ ተስፋ የሚሰጡ ነገሮች እንደነበሩ 2005 ላይ የተፈጠረው ሁኔታ ነገሮች ራዲካሊ እንደቀየረ ከዛ በኋላ ደግሞ በምን አይነት ሁኔታ እዚህ እንደደረስን አሁን ያለው ሁኔታ መንግስት ምን ያህል እንደማይረዳ እንደማይገነዘብ ማያስቀምጠው እስቲ አንተ በምን አይነት መልኩ ትገልጸዋለህ?
እኔ ያው ቀውስ እንደተባለው አይ ቲንክ አሁን አገሪቷ አራት ቀውስ ውስጥ የገባች ነው የሚመስለኝ። የፖለቲካ ቀውስ አለ፣ የሴኩሪቲ ቀውስ፣ የኢኮኖሚ ቀውስ እና ማህበራዊ ቀውስም ጭምር ያለበት ነው ያለው። የፖለቲካ ቀውሱን ያመጣው መንግስቱ ላለፉት 26 27 ዓመታት ሲያደርገው የነበረው ጭቆና እና በተለያየ መንገድ ያንን ነገር ለመለወጥ ሲደረጉ የነበሩ ትግሎች ቅድም አቶ ያሬድ እንዳሉት ገፍቶ ኢህአዲግ ውስጥ ራሱ በፊት ከውጭ ነበረ፣ መንገድ ላይ ነው፣ ትምህርት ቤት ውስጥ ነው፣ በየከተሞች ውስጥ ነው፣ በተለያየ ቦታ ነው ይደረግ የነበረው እና ወደ ኢህአዲግ ደጅ ውስጥ ገብቶ ኢህአዲግ ከውጭ የነበረውን ትግል ብቻ ሳይሆን ውስጡ የተፈጠረውን ነገር ለማፈን አቅጣጫ ለማስቀየር ጥረት የሚያደርግበትና ራሱን እርስ በርሱ የሚዋጋ መንግስት የተፈጠረበት ማለት የመንግስቱ አካል የሆነ እንደ ተቃዋሚም እንደ ገቨርነርም እንደ መንግስቱ አካልም የሚሰራበት ሁኔታና በማንኛውም ሰዓት ወዴት ይሄዳል የሚል ጥርጣሬ የተፈጠረበት እዛ ውስጥ የሚደረጉ ትግሎች እና ውጭ የሚደረገው ትግል በተወሰነ ደረጃ መናበብ ላይ የተደረሰበት እና የተወሰኑ አካሎች እዛ ውስጥ የነበሩ እንደነ ኦህዴድ የተወሰነው የብአዴን አካል ደግሞ የህዝቡን ድምፅ የሚያስተጋቡበት ያ ነገር መንገድ ላይ ከሚደረገው ትግል ጋር የተናበበበት እና መንግስቱ በፈለገው በተለመደው መንገድ የመግዛት አቅሙን ያመናመነበት ሁኔታ ነው ያለው ብዬ ነው የማምነው። ስለዚህ የፖለቲካ ቀውሱን ፈጥሮታል። ሌላኛው የሴኩሪቲ ቀውስን ፈጥሯል። እዛ ሀገር ውስጥ በማንኛውም ሰዓት ሰው በሰላም ወጥቶ የመግባት በህዝቦች መካከል ግጭት እንዲፈጠር የሚያደርግ አክቲቭሊ እንደዛ የሚያደርግ በብዙ ወደ ግማሽ ሚሊዮን በላይ ህዝብ እንዲፈናቀል የሚያደርግ በየቦታው ሰዎች ወጥቶ የሚገቡበት ሁኔታ እንዳይኖር የሴኩሪቲ አካሉ የሰውን ሰላም የማስጠበቅ ሂውማን ሴኩሪቲን ከማስጠበቅ ይልቅ በተለያየ ላይን ላይ ተመስርቶ ግጭቶች እንዲነሱና ግጭቶችን መጠቀሚያ ለማድረግ ከፍተኛ ጥረት መንግስት የሚያደርግበትና የተፈጠረበት ሁኔታና ሰው በጣም ኢንሴኪሮ ነው። በማንኛውም ሰዓት ውስጥ የብሔር ግጭት ሊፈጠር ይችላል፣ በሃይማኖት መካከል ግጭት ሊፈጠር፣ የተለያየ አይነት ግጭቶች ይፈጠራሉ ብሎ የግማሹ የመንግስት አካል የሚያስብበት እና እንደዚህ አይነት ሁኔታ ነው የተፈጠረው። ስለዚህ ኢንሴኪር የሆነ ሲቹዌሽን ነው ያለው ብዬ አምናለሁ። ሌላኛው ከፍተኛ የኢኮኖሚ ችግር ያለበት ከፍተኛ የሃርድ ከረንሲ እጥረት ያለበት የገንዘቡ የመግዛት አቅሙ የተመናመነ የምንዛሪ አቅሙ በጣም እየወረደ ያለ አብዛኛው የገቡበት ብድር አብዛኛው የችሮታ ጊዜ ግሬስ ፔሪድ የሚባለው አልቆ መክፈል የተጀመረበት እና ከሚቀጥለው ዓመት ጀምሮ አሁን እየተመናመነ ያለው የኢትዮጵያ ኤክስፖርት አሁን ባለው ሁኔታ ከቀጠለ ሙሉ በሙሉ ለውጭ ዕዳ ብቻ እንደሚውል እና ከዛ ውጭ ከሬሚታንስ እና ከእርዳታ ብቻ እንደሆነ ለሌላ ፕሮጀክት ሊውል የሚችለው ይሄ ነገር ደግሞ አብዛኛው ለምሳሌ የኮንስትራክሽን ስራዎች ላይ ብድር ምናምን መስጠቱ ላቁመዋል። አብዛኛውን ሰራተኛ ሲይዝ የነበረው ተገኘ የተባለውን እድገት 35%ን በኮንስትራክሽን የመጣ ነው። እነዚህ ነገሮች የቆሙበት እና ሰዎች ምንም ተስፋ ያጡበት ከዛ የተነሳ ሌሎች ማህበራዊ ቀውሶች የመጡበት ፋሚሊዎች ሊበታተኑ የሚችሉበት ሰራተኞች በተለይ የማኒፋክቸሪንግ ኤሪያ ላይ የሚሰሩት ከሚያገኙት ገንዘብ ሰዎችን ማኖር የማይችሉበት ሰው ተስፋ የቆረጠበት ኦሮሚያ ውስጥ ብቻ ከ6-7 ሚሊዮን ሰራጣ ያለበት ይሄ በአጭር ጊዜ ውስጥ ምንም አይነት የነሱን ተስፋ ሊያለመልም የሚችል ሁኔታ ምንም የተፈጠረበት እና መንግስቱ ደግሞ ለዚህ ሁላ ችግር የዳረገው ጭቆናውን አሁንም የህዝቡ መነሳሳት እንዳለ ሆኖ ሪቮሉሽነሪ የሆነ በጣም አብዮታዊ የሆነ ሁኔታ እየተፈጠረ ባለበት ሁኔታ ውስጥም ቢሆን ቅድም አቶ ያሬድ እንዳሉት ህዝቡ በሚፈልገው መጠን ነገሮችን ለማስተካከል እና ከውስጡ የተፈጠሩትን የሪፎርም ድምፆች ሰምቶ በተወሰነ ደረጃ ለሌላ ትልቅ ለውጥ መንገድ ሊከፍት የሚችል ሁኔታ ከመፍጠር ይልቅ ነገሮችን እዛ ውስጡ ያሉትንም ከውጭ የሚደረጉትንም ትግሎች ለማፈን አሁንም ቁርጠኝነት የሚያሳይበት እና በዛም መልክ ይሄንን ያስቸኳይ ጊዜ ያወጀበት አሁንም ለማፈን ዝግጁ የሆነበት እና ይሄ ነገር በዚህ መንገድ ከቀጠለ አደገኛ ወደሆነ ነገር ልንገባበት የምንችልበት ሁኔታ ውስጥ ያለን ነው የሚመስለኝ። በጣም ስግና ንግረሱ ፈኢዝ ወጥቷል። ሆፕፉሊ ተመልሶ ይመጣል ብዬ አስባለሁኝ። አይ ቲንክ አንድ ትኩረቴን የሳበው ያነሳኸው ነጥብ ምንድን ነው?
የፖለቲካ ቀውሱ ያው ስለ ፖለቲካ ቀውስ እናወራ ዘርፈ ብዙ ነው የኢኮኖሚው የሴኩሪቲውም ማህበራዊ ቀውሱም አንዳንዴ በዛው ፖለቲካዊ ቀውስ ተደርጎ የሚገለጽበት ሁኔታ አለና የኢኮኖሚውን ችግር የገለጽክበት ሰርጂካል የሆነ ሁኔታ አለ። ብዙ ጊዜ እንደኛ አይነት አገር ውስጥ ድህነት ተፈጥሮ ወይ ተደርጎ የሚወሰድበት ሁኔታ አለ። ለህዝቡ ኑሮ መንግስት ተጠያቂ እንደሆነ አይታሰብም ብዙ። ሌላው አገር ለምሳሌ ሰው ኢኮኖሚው ላይ በተወሰነ ደረጃ ጫና እየተፈጠረ ይመጣ ከሆነ መንግስት ላይ የሚፈጠረው ጫና ቀላል አይደለም። እኛ ሀገር ግን ህዝቡን በተወሰነ ደረጃ እንደው ፖለቲካ ጋር በተያያዙ ጉዳዮች ምንም ያህል መንግስትን ተጠያቂ ማድረግና መንግስትን ብሌም ማድረግ ነገር ቢኖርም ከኢኮኖሚ ጋር በተያያዘ ብዙ አይደለም። በቃ ይሄ ዝም ብሎ ያለ ነገር ነው። የምናቀው ነታ የተወለደው ድህነት ውስጥ ነው ያደግነው ድህነት ውስጥ ነው በቃ ይሄው ያለው ነገር ነው የሚነርበት ሁኔታ አለ በተወሰነ ደረጃ። አይ ቲንክ ያም በተወሰነ ደረጃ እየተቀየረ ያለበት ሁኔታ አለ። ግን ይሄ የኢኮኖሚው ቀውስ ከሌሎቹ ድም ከዘርዘርካቸው የፖለቲካዊ ማህበራዊ ችግሮች ጋር ሲደበላለቅ የሰው እና አንድ ግለሰብ ፊል የሚያደርገው የክራይሲስ ሌቭል ኢንተንሲፋይ ይሆናል፣ በጣም ይጨምራል። ውጪ የሚደረገው ህዝቡ የሚጠይቀው ጥያቄ አንተ ቤት ውስጥ ካለው ችግር ጋር ሲደመር ክራይሲሱን ቀውሱን ያን ያህል ያገሷል ማለት ነው። ፈኢዝ አልተመለሰም፣ እንቀጥላለን። እስቲ ይሄ ክራይሲሱ በዚህ ያህል በዚህ ደረጃ የሚገለጽ ከሆነ ይሄ ያለው ችግር politically speaking እስቲ legally አይደለም ከህግ አንፃር አይደለም politically speaking አስቸኳይ ጊዜ ለማወጅ በቂ ነው? እንግዲህ አሁን ሁለታችሁም ይሄንን ችግር የገለጻችሁበት ሁኔታ አለ፣ ከፍተኛ የሆነ ፖለቲካዊ ቀውስ አለ የሚል ነው። ቀውስ እንግዲህ ብዙ ደረጃዎች አሉት ብያለሁ እንቅድም። አይ ቲንክ እናንተም ተስማማላችሁ። ይሄ ቀውስ ግን አንደኛ ያስቸኳይ ጊዜ አዋጅ ለማወጅ የሚበቃ ነው ወይ? በሁለተኛ ደረጃ ደግሞ ያስቸኳይ ጊዜ አዋጅ ማወጅ ለዚህ አይነቱ ቀውስ ምላሽ ሊሆን ይችላል ወይ? ቀውስ እንግዲህ ችግር ነው የምናወራው እና ለዚህ ችግር መፍትሄ ሊሆን ይችላል ወይ? ካንተ ልጀምር አቶ ያሬድ። አመሰግናለሁ። ያስቸኳይ ጊዜ አዋጁ መቼም በሁሉም የፖለቲካ ስርዓቶች ማለት ይቻላል በስልጣን ላይ ያለው ኤሊት ሁኔታዎችን መቆጣጠር አልቻልኩም ብሎ ሲያምን የሚያውጀው ነው። ስለዚህ እኛ በስልጣን ላይ ካለው ኤሊት ውጪ ያለን ሰዎች ይሄ ፍርሃትህ ተገቢ አይደለም ብለን ለማባበል እድሉም አቅሙም ያለን አይመስለኝም። አንድ ማረግ ምን ይችላል ምንድነው ኢቭን ዶ ኢሃዴግ በራሱ የድርጅት አያስራር በየቦታው ያስመረጣቸው የፓርላማ አባላት ኖርቱም እነዚህ የፓርላማ አባላት አንዴ ፓርላማ ውስጥ ከተቀመጡ ወዲያ እንወክለዋለን የሚሉት ወረዳ ህዝብ ስላለ ያ ህዝብ ይሄንን አዋጅ ተቃውሞ እነዛ በሱ ስም መቀመጫ ያዙት የፓርላማ አባላት ደግሞ ያንን እንዳይቀበሉ የተጽዕኖ የማድረግ ነገር ነው ማድረግ የሚቻለው። በዛ ደረጃ ማድረግ የሚቻለው እየተደረገ ይመስለኛል። ግን የስርዓቱን ባህሪ ከምናቀው እና የህዝባዊ ወያነ ሓርነት ትግራይ በተለያዩት የኢህአዴግ ኮንስቲትዌንት ፓርቲዎች ላይ የነበረውን የበላይነት ለሚያቅ አዋጁን የማጸደቅ አቅሙን ከፍ አድርጎ ማየት ትክክል ነው። ግን ይሄ ምን ይጠቅማቸዋል? ኦኬ አሁን አርብ መጣ፣ አዋጁ አለፈ እና ወታደራዊ አገዛዝ ቀጠሉ፣ ምን እንደም ይጠቅማቸው? ባለፈው ጊዜ ሞክረውታል። ባለፈው ጊዜ አዋጁን ማንሳት የተገደዱት አዋጁ የፈጠራቸው የኢኮኖሚ ቀውሶችና ችግሮች ይበልጥ ያባባሰበት ሁኔታ መኖር ሊሸከሙት ስላልቻሉ እንጂ በወታደራዊ አገዛዝ መቀጠሉን ስለጠሉ አይመስለኝም። ያ የሰጣቸውን ፋታ ወደውታል፣ ተደላድለውበት ነበር። ግን ከሆቴል ባለቤቶች አኳያ እንኳን ከሰማሁት የአገር ውስጥም ሆነ የውጭ አገር ቱሪስቶች ቁጥር እጅግ በጣም የቀነሰበት
የኢኮኖሚው መዳከም ላይ ትልቅ አስተዋጽኦ ያደረገበት ሁኔታ ነበር። አሁን ደግሞ ቀደም ገረሱ በተቀሳቸው የባንኩም የፋይናንሱም የመሰረተ ልማት ስራዎችም እነዚህ ሁሉ ላይ ያለው የኢኮኖሚ ችግር ግምት አስገብተህ ይሄ አዋጅ ደግሞ እንዴት አርጎ ሊያባብሰው እንደሚችል ስታሰላ በዚህ ላይ ባለፈው ጊዜ የወሰዱት የ15% የኢትዮጵያን ብር የማዳከም እርምጃቸው የፈጠረው የዋጋ ግሽበት በተለይ ኢምፖርት የሚደረጉ ወደ ሀገር ውስጥ የሚገቡ እቃዎች ዋጋ ንረትን አስመልክቶ የፈጠረውን የኑሮ ውድነት ስታይ አገሪቱን ወደ መሰረታዊ ለውጥ ወደ አብዮት ወደ የሥርዓት ለውጥ እየገፋው ነው የሚሄድ። እስካሁን ከተማው ላይ ያልነበረው የነበራቸውን ይዞታ ባለፉት 10 አመታት ማካሄዱት ሶሻል ኢንጂነሪንግ የማህበራዊ ኢንጂነሪንግ ተነሳ አዲስ አበባ ለመቆጣጠር የቻሉበትን ሁኔታ ያንን እንኳን ሊያጡ የሚችሉበትን አደጋ ራሳቸው እየፈጠሩ ነው ሚል አስተያየት ነው ያለኝ። ገረሱ ሲወደ አንተ ለምጣ politically speaking min ምንድን ነው የሚጠቅመው ያስቸኳይ ጊዜ አዋጅ ለመንግስት? ቅድም ያሬድ ያነሳው ነገር አለ። አንድ ስርዓት አገር ውስጥ ያለውን ችግር መቆጣጠር አልቻልኩም ብሎ ሲያምን የሚወስደው እርምጃ ነው ያለው ነገር አለ። አይ ቲንክ politically ከዛ አንግል ሊታይ ይችላል። ከህግ አንጻር ያስቸኳይ ጊዜ አዋጅ ስፔሲፊክ የሆነ ትርጉም አለው። እስቲ እኔ ወደዛ እመጣለሁ። እስቲ አንተ እንዴት ነው የምታየው? ምን ሊፈይድ ይችላል ይሄ ያስቸኳይ ጊዜ አዋጅ? ለኔ እንደሚመስለኝ ይሄ መንግስት ሌሮች አለው ሌሎች ማለት ይሄ መንግስት አት ዘ ኮር አንድ ግሩፕ መንግስት ነው። ይሄ ግሩፕ ፕሪቪሌጅድ ነበረው ላለፉት 26 27 አመታት ሚሊተሪውን ተቆጣጥሮ ሴኩሪቲውን ተቆጣጥሮ ኢኮኖሚውን ተቆጣጥሮ የፈለገውን ነገር የሚያደርግበት ሌሎቹ ድርጅቶች በአጃቢነትና በይስሙላ ብቻ የነበሩበት ከዛ ተጠቃሚ የሆነው አካልም አለ ማለት ከዛ ተጠቃሚ የነበረው አካል ፕሪቪሌጅድ የሆነ ይሄ ነገር ፎር ግራንትድ ፎር ኤቨር በዚህ መንገድ የሚቀጥል የሚመስልበት በፈለገው መንገድ የትኛውንም ህግ ተጥሶ ንግድ የሚከፈትለት ስራ የሚሰራበት እድገት የሚያገኝበት እና የፈለገው ነገር የሚያደርግበት ሁኔታ ነው የነበረው። በአጠቃላይ ደግሞ የኢትዮጵያ መንግስት የሚባለው መንግስት አለ የይስሙላ መንግስት እና አሁን ያ ኮር ግሩፕ የነበረውን ፕሪቪሌጅ እያጣ የመጣበት ሁኔታ ውጪ ከውጪ በሚደረገው ተቋሞ ብቻ ሳይሆን ከውስጥ በሚደረገው ተቋሞ ይሄ የነበረውን ፕሪቪሌጅ እያጣ ያለበት ሁኔታ ነው ያለው። ስለዚህ ሁለት ዲያሌማ ውስጥ ነው የገባው የሚመስለኝ። ያ ኮር ግሩፕ አስኳሉ ማለት ነው የመንግስቱ አስኳል ቀፎ ሳይሆን አንደኛው ቀስ በቀስ የሄደ በፊት አጠገቡ በአጃቢነት ያስቀመጣቸው አካሎች በሂደት ከእጁ የሚያወጡበት ሁኔታ መፈጠር ወይንም ደግሞ አግሬሲቭሊ እነሱንም ጨፍልቆ የተወሰነ ጊዜ ቆይቶ ግን ይሄ ነገር ደግሞ ሌሎች የፖለቲካ ኢኮኖሚክ ቀውሶችን አምጥቶ ሁሉም ነገር የሚጠፋበት አይነት ሁኔታ የመፈጠር በሁለቱ መካከል የመምረጥ አሁን ከቤዙም ይሄ መንግስት አንዳንድ መግለጫዎች የተለያየ ከቲፒኤልኤፍ ጋር አሁን የተያያዙ ሰዎች መግለጫ እዚህ ውጭ ሀገር ሲወጡ እናያለን። መከላከያ እንትኑ እርምጃ መውሰድ አለበት ኢቭን ተራ ሰዎች ኦርዲነሪ የሚባሉ ሰዎች ቪዲዮ የሚቀዱ ማለት እነሱ እንደምሳሌ ማጥቀስ አይቻልም ግን የሆኑ አይነት ነገሮችን የሚያሳዩ ነገሮች አሉ። ከቲፒኤልኤፍ ጋር የተያዙ ሰዎች ሚሊተሪው የእኛን ሰላም ለማስጠበቅ የእኛን ደህንነት ለማስጠበቅ ብቻ የተፈጠረ ነው የሚል እምነት በቤዙም ውስጥ አድሯል። ከዛ ኢኮኖሚክ ተጠቃሚ የሆነውም ይሄ ሚሊተሪ ይሄ ሴኩሪቲ የእኛን ጥቅም ለማስጠበቅ ነው የተፈጠረው የሚል እምነት ውስጣቸው ነበረ። አሁን ይሄ ነገር እየተለወጠ ባላንሱ እየተቀየረ ከመሰላቸው ፕሪቪሌጅዱን የማጣት አይነት ነገር ስለሆነ አግሬሲቭ የመሆን ከሚገባው በላይ አላርሚስት ሆኖ አጠገባቸው ያሉ በሪፎርሙ ላይ ቢስማሙ የበለጠ በመረጋጋት የነሱንም ሌጋሲያችን የሚሉትንም ነገር የማስቀጠል አገሩንም ራሱ የማረጋጋትና ለአጠቃላይ ለውጥ ሊያዘጋጅ የሚችል ሁኔታ ሊያመቻች የሚችልን እድል ራሱ የመጨፍለቅ የመጣ ነው የሚመስለኝ እና ከአጠቃላይ ችግር ይልቅ ውስጡ ያለውን የተለመደውን አይነት ፕሪቪሌጅ የመከላከል በጣም አግሬሲቭ የሆነ በጣም ሾርት ሳይትድ የሆነ ግን በጣም አግሬሲቭ የሆነ
فرات كذا يمطانو ميمسلنينا تقمو بزو ايتايينيم تمبورارلي تاكتيكالي ሌሎቹን የመጨፍለቅ አቅም ሊሰጥ ይችላል የተወሰነ ቴምፖራሪ ድል ሊሰጥ ይችላል ግን አጠቃላይ ችግሩን በጣም ያወሳስባል ወደ ከፍተኛ ደረጃ ቅራን ያሳድጋል ነው እንጂ እነሱን የሚጠቅም አይመስለኝም ግን ፍራታቸው ከዚህ የመጣ ነው የሚመስለኝ አይ ቲንክ አሁን አንድ ያነሳው ይሄ ቀውስን ሁሉ ግዜ እንደ መግጃ መሳሪያ የመጠቀም ነገር ስራአቱ በነገራችን ላይ እንደው ከህግ አንጻር ስናየው ማለት ነው የአስቸኳይ ጊዜ አዋጅ ሲያውጁ እንደመነሻ የሚያደርጉት ህገ መንግስቱን ነው ህገ መንግስቱ የሚያስቀምጣቸው በጣም ኦብጀክቲቭ የሆኑ ክራይቴሪያዎች አሉ አስቸኳይ ጊዜ አዋጅ ለማወጅ ህገ መንግስቱ የሚለው የህገ መንግስታዊ ስራአቱ ላይ ህገ መንግስቱ ላይ ትልቅ አደጋ የምጥል ችግር ከተፈጠረ ነው የሚለው ና አሁን ዋናው ጥያቄ ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ችግር ነው የተፈጠረው ወይንስ ያንን ህገ መንግስታዊ ስርዓት ተጠቅሞ የራሱን ፕሪቪሌጅ መጠበቅ የሚፈልግ ኃይል ላይ ነው አደጋ ያንጃበበው? ራይት እንደዚህ ሁለት በጣም የተለያዩ ነገሮች ናቸው። ያስቸኳይ ጊዜ አዋጅ በኮንሰፕት ደረጃ የታሰበው ህገ መንግስታዊ ስርዓቱን ለመጠበቅ አገሪቷን ለመጠበቅ ነው። it is meant to protect the nation አገሪቷን መንግስትን አይደለም። በጣም ሰፊ ጁሪስፕሩደንስ አለው በህግ ባለም አቀፍ ህግም በአገር ደረጃ ናሽናል ጁሪስፕሩደንሶች ውስጥ እና አንዱ ያስቸኳይ ጊዜ አዋጅ ለየት የሚያደርገው ነገር ምንድነው? አንድ መንግስት የራሱን ህልውና ለመጠበቅ ሲል ያስቸኳይ ጊዜ ማወጅ አይችልም። በቃ ይሄ በጣም ግልጽ ሆኖ የተቀመጠ ነገር ነው። ቢራሱን እንዳስቀመጥከው ይሄ ያስቸኳይ ጊዜ አዋጅ አሁን ከመታወጁ በፊት ኦሮሚያና የሶማሌ ክልል አካባቢ ላይ ኦልሞስት ወደ 1 ሚሊዮን የሚጠጋ ህዝብ በተፈናቀለበት ጊዜ ያስቸኳይ ጊዜ አዋጅ ለማወጅ የሚያበቃ ችግር የለም ወይም አለ ብሎ ያላመነ መንግስት አሁን እነዛ ሁኔታዎች ከተረጋጉ በኋላ በምን አይነት መልኩ ነው ምን መሰረት ኖሮ ነው ያስቸኳይ ጊዜ አዋጅ አለ ሊሚ ነው? ያስቸኳይ ጊዜ አዋጅ ስናወራ ብዙ ጊዜ አንድ ነው በጣም አስቸጋሪ የሆነ ኮንሰፕት አለ ራሳችንን ኮንትሮል የሚያደርግበት ማለት ነው። አሁን መንግስት ያስቸኳይ ጊዜ አዋጅ ሲያውጅ አስቸኳይ ጊዜ አዋጅ መታወጁ ልክ አይደለም እንላለን። ልክ አይደለም ብለን እንከራከር ይያልን ያለው ነገር ምንድነው? አስቸኳይ ጊዜ አዋጅ ከመታወጁ በፊት የነበረው ሁኔታ ህገ መንግስት የሚከበርበት ያስቸኳይ ጊዜ አዋጅ ያለበት ጊዜ ነው ይያልን ነው። And it's not አይደለም። ህገ መንግስቱ ሳይሸራረፍ የማይከበርበት ሁኔታ ካለ ያ ህገ መንግስቱ ሰስፔንድ ተደርጎ ያለበት ኮንቴክስት አንድ ህገ መንግስት አለኝ የምትላገር ውስጥ ያስቸኳይ ጊዜ አዋጅ ውስጥ እንዳለ ነው። ምንም ባይታወጅም ያስቸኳይ ጊዜ አዋጅ አለ ማለት ነው። በመታወጅና በማለመታወጅ መካከል ያሉ ልዩነቶች ይኖራሉ። የስኬል ጉዳይ አለ። እንግዲህ መንግስት አውጃለሁ ያለ ምንም ስጋት ያለ ምንም ፍርሃት ጦርን ያገር መከላከያ ሰራዊትም ማንቀሳቀስ ይችላል የፈልኩት ነው እየመሰለ ይችላል ሰዎችን በግፍ ማሰር ይችላልው ሊል ይችላል የመንግስት ፖሊሶችም ወታደሮችም ይሄንን እንደ ህጋዊ ፍለላ ሊጠቀሙ ይችላሉ። ግን እዚህ ጋር የሆነ ኮንትራዲክሽን አለ። አገሪቷ ሁሉ ጊዜም ቀውስ ውስጥ የምትኖር ቀውስ እንደውም እንደ መግጃ መሳሪያ እንደ ገቨርን የሚደረግ የምንደረግበት ኢንስትሩመንት የነበረበት ሁኔታ ነው ያለው ረጅም ጊዜ እና አሁን yes yes please እኔ ቢታየኝ ምንድነው መልካለው ከይቅርታ ጋር እሺ አያለው መጣለው ዳንተ ባንድ በኩል የኢትዮጵያን ህገ መንግስት የሚጥሰው ህገ መንግስቱን ሰጠዋችሁ የሚለው የፖለቲካ ኃይል ገዢው መደብ ራሱ የገዢው ፓርቲ ነው። ህገ መንግስቱን ደግሞ የሚጥሰው በጊዜያዊ አስቸኳይ አዋጅ ባወጀባቸው ቅጽበቶች ብቻ ሳይሆኑ በ27ቱም አመት የፖለቲካ ህይወቱ ሲያረገው ነው ስንለምነው ነው የኖርነው ህገ መንግስቱን አትጣስ እባክህ የህግ ልዕልናን አክብር። ነገር ግን ምንድነው ከውስጥ የዜጋዊ አቅማችንን መገንባት አቅም ስላልነሰን መንግስታዊ ስልጣን ላይ ያለው ኃይል ያሰኘውን ጭቆና ቢያደርግም ያንን እንቢ ብለን
ለዜግነት መብታችን የመቆም ግዴታ የኛ ግዴታ ነው። በዛ ግዴታ ላይ ተመስርተን የፖለቲካ ምህዳሩን የማስፋት የሚገባነው የፖለቲካ መብት የማግኘት የዜጎች ግዴታ ነው። ግን ያንን ማረግ ስላልቻልንና ዜግነቱን ሲሪየስሊ ከልብ መቀበል የሚችል በሚሊዮኖች የሚቆጠር ህዝብ ያልነበረበት ሁኔታ መኖር መንግስት እንዳሰኘው ያወጣውን ህግ እየጨፈለቀ ባሰኘው መንገድ ሚኖርበትን ሁኔታ ፈጥሯል። እንግዲህ የተያዝነው ምንድነው በአንድ በኩል ኦኬ ሄ ያወጣውን ህግ እንኳን የማይቀበል መንግስት ነው በአመጽ መደምሰስ አለበት ብለን አውጀን ወደ ትጥቅ ትግል መግባት አንዱ አማራጫችን ነበር። ግን በሆነ ታሪካዊ ሁኔታ እና አጋጣሚ ለገዢው ፓርቲ በሚጠቅም ለኢትዮጵያ ህዝብ ደግሞ በሚጎዳ መልኩ የትጥቅ ትግል አማራጭ ሆኖ ሊመጣ ያልቻለበት ታሪካዊ ወቅት ላይ ነው ያለነው። የሞከሩ ድርጅቶችም እስካሁን የወገደን ነጻነት ግንባር በለው የኦሮሞ ነጻነት ግንባር በለው ከዚህ በፊት ባሁን ሰዓት ደግሞ ግንቦት ሰባት ይሄንን በአመጽ ስርዓቱን ለመለወጥ ያላቸውን ፍላጎት ተግባራዊ ሊያደርጉ የቻሉበት ሁኔታ የለም። አንዲትም ጋት ወደፊት መራመድ አልቻሉም። ስለዚህ አንዳንዶቹ መለወጥ ተገደዋል። እንደ ኦነግ አይነት ለምሳሌ አንዳንዶቹ ከመንግስት ጋር እየተደራደሩ ናቸው። ለምሳሌ እንደ ኦጋዴን ነጻነት ግንባር እንደ ግንቦት ሰባት አይነት ደግሞ ሁሉም አይነት ትግል ይላል። ግን ደግሞ በመሳሪያው ትግሉ ምንም ማድረግ የቻለበት ሁኔታ የለም። ስለዚህ ህገ መንግስቱን ምናነሳው ኢቭን ዞ ከላይ የተፈጠነና የሰጠውትን ህገ መንግስት ብፈልገው ወረወረዋለሁ ምን አባታችሁ ተሆናላችሁ ሚለንን የፖለቲካ ስልጣን አንዱ መታገያ መድረክ ህገ መንግስቱን ማረግ ተገደናል። ምክንያቱም ያን በማረግ ለህሊናቸው አፒል ለማድረግ ነው ምንሞክረው። ያን በማረግ መሐላቸው ልዩነት እንዲፈጠር ለማድረግ ነው ምንጠቀምበት። ያን በማረግ አሁንስ በዛ የሚል ስሜት ህዝቡ ጋር እንዲጠነክር ለማድረግ ነው ምንጠቀምበት እንጂ ከዛ ያለፈ ህጋዊ ፋይዳ ከዛ ያለፈ ፕሮሲጀራል በሆነ መልክ ሊያመጣ የሚችለው አቅም አይኖረውምና ከህገ መንግስቱ መጠንሰስ ጋር የተያዙ ፕሮብለምስ ናቸው። ህገ መንግስቱ ከህዝብ የፈለቁ ኮንስቲቱት የሚያደርጉን የእያንዳችንን ልቦና እንደ ዜጋ ከእኛው መሀል ወጥቶ እኛኑ በጋራ እንዲገዛን ያወጣነው ነገር ስላልሆነ ፈረንጆችን ለማስደሰት የተወረወሩ ካለም አቀፍ ህግጋት እና ኮንቬንሽንስ የተዋሱ ሀረጎች አሉ። ምን አሉበት በይዘቱ ጥሩ ነው ልትል የምትችለው አይነት ህገ መንግስት አለን። ነገር ግን በራሳችን ላብና ድካምና ተሳትፎ ጭምር ያቆም ነው ስላልሆነ ለመጠየቅም ማንችልበት ልንከላከለውም ማንችልበት ከዜግነት ማጣታችን ጋር ይሄው ይሄን የመሰለው ውይይት በስድስት ማረግ የተገደድንበት ዛሬ አንዱ አውስትራሊያ አንዳችን እንግሊዝ አንዳችን ኔዘርላንድስ አንዳችን አሜሪካ ሆነን ነው ይሄን ምንወያይ። ይሄ ውይይት 4 ኪሎ ላይ ማረግ ነበረብንና ሶ የተፈጠረው ሁኔታ ኖ አብሶሉትሊ አብሶሉትሊ አይ ቲንክ ይሄ ከኢትዮጵያ ጋር በጣም አትሊስት ለኛ ነባራዊ በሆነ ሁኔታ ኤክስፒሪየንስ ያደረግነው ነው ይሄን ህገ መንግስት መሳሪያ የሆነበት ነገር። ግን ይሄንን እንደ መሳሪያ ስራ ላይ የሚውልን ነገርም ኢግኖር ማድረግ አንችልም። የብዙ ነገሮች መነሻ ስለሆነ መንግስት ሌላው ከመንግስትና ከኛ ውጪ የሆነ ገለልተኛ የምትለው የዓለም አቀፍ ተቋም ሊሆን ይችላል፣ ሚዲያ ሊሆን ይችላል፣ በመንግስትና በህዝብ መካከል ያሉ ግንኙነቶችን የሚመለከት ማንኛውም ክርክር ሲነሳ ህገ መንግስት ህዝብ እና ህዝብ አምኖበት ፈቅዶ ያስቀመጠው ይሁን የተጫነበትም ቢሆን ያ እንደመነሻ ነው ሁሉ ጊዜ የሚያገለግለው። እሰ ፖይንት ኦፍ ሪፈረንስ ወደዛ መመለስ የግድ ይሆናል ማለት ነው። እና በጣም የሚቸግረው ነገር ብዙ ጊዜ ይሄንን በመናደርግበት ጊዜ ኢንአድቨርተንትሊ መንግስትን ሌጂቲማይዝ የምናደርግበት ሁኔታ ነው ያለው። ይሄንን መሳሪያ ነው ብለን ደግመን ደጋግመን የምንጠቅሰውን ህገ መንግስት በሌላ መልኩ ደግሞ እሱን እንጠቅሳለን። ከሱ አንፃር ሲታይ የመንግስት ድርጊት የመንግስት ውሳኔ ህገ መንግስታዊ አይደለም እንላለን። ይሄ ቲዮሪስቶቹ ኮንስቲቱሽናል ኢሪዞሉሽን ይሉታል። ሊፈታ የማይችል ነገር ነው፣ ሁሉም ቦታ ነው ያለው።
የኛ ችግር ብቻ አይደለም። ፈይዝ ወዳንተ ልምጣ። እስቲ የአስቸኳይ ጊዜ አዋጁ ነባራዊ ከሆነ ሁኔታ ጋር አንጻር ሲታይ መንግስት አለ ብሎ የሚለውን ቀውስ ሊፈታ ይችላል ወይ? እሺ አመሰግናለሁ። መጀመሪያ እንግዲህ ኢመሪያ የአስቸኳይ ጊዜ አዋጁም ሆነ ሌሎች ከዛ በፊት ሲወሰዱ የነበሩ ሂደቶች ምናልባት ካሁን በኋላም እንደ ወጣት ምናልባት ተጨለምተኛ ሆኜ አይደለም ግን ከመጣራጣራቸውና ከኢሃዲግ መሰረታዊ ባህሪ አንጻር መሰረታዊ ችግሩ ሪዝን ኦፍ ስቴትን አለማክበሩ ነው አለማወቁም ነው። ኢንስቲትዩሽን ሪዝን ኦፍ ስቴት አዎ ማለት ሀገር እንደ ሀገር ለመቀጠል ምንድነው የሚያስፈልጋት ለዚች ሀገር ምን አይነት መስዋዕትነት ይከፈላል ሁላችንም ከሀገር በታች ነን ያለነው እነኚህ መሰረታዊ ህዝብን አስተሳስሮ ሀገር እንደ ሀገር ቀጥላ ለሚቀጥሉት ትውልዶች ማስተላለፍ እንዲቻል መከፈል የሚችለው መስዋዕትነት ሁሉ የሚከፈለው ለሀገር ሲሆን ነው ሪዝን ኦፍ ስቴት የምንለው። ሀገሪቷ ለምንድን ነው የምትቀጥለው? ሀገሪቷ ለምንድን ነው የምታስፈልገን? እነኚህ መሰረታዊ የሪዝን ኦፍ ስቴት ነው። ስለዚህ እኛ ሀገር ላይ እስካሁን ማየት ያልቻለው ከበፊትም ጀምረን ሪዝን ኦፍ ስቴት ሳይሆን ያለው ሪዝን ኦፍ ፓርቲ ነው። ከሀገሪቷ በላይ ፓርቲዎች፣ ግለሰቦች እንዲኖሩ እንዲነግሱ ቃላቸው እንዲከበር ፓሽናቸው ፍላጎታቸው ነኝ ችግሮች ነው ያለው። ስለዚህ አሁንም ኢመርጅ እንትን ያስቸኳይ ጊዜ አዋጁ ለሀገሪቷ ጥቅም ነው ነውስ ለተፈጠሩት ቀውሶች የኢሃዲግ አጋጣሚውን ተጠቅሞ ራሱን ሊያረጋጋበት ነው? እኔ እዚህ ጋር ነው መሰረታዊ የፍልስፍና ጥያቄ መጠየቅ የምፈልገው። ስለዚህ እስካሁን ያለኝ ጥርጣሬ አንጻር እንደወጣት ምናልባት ከዚህ በፊት ከሰማነው አንጻር ሀገሪቷ ከነበረችበት ምንጅም ጊዜ ታሪክም አንጻር ያለመታደላችን የመቶ አመታቶች የጦርነት ታሪክ ካላት አንጻር የተወሰነ ትንሽ ለውጥ የሚባል ነገር እንኳን ማየት ብንችል ሁላችንም ደስ ይለናል። ለውጦች ባንድ ለሊት ይምጡ ብለን ተስፋ እናደርግም ግን በጊዜ ሂደቶች ለወደፊቱ ተስፋ የሚሰጡ ነገሮች ያያየን ብንል የሚያስደስተን ነበር። ያ እንዳይሆን ግን አሁን የሚያደርገው በየጊዜው ነገሮች እየተባባሱ እንጂ ሀገሪቷን እስከመፈራረስ በፊትም ብሪትል ስቴት ነች ፌልድ ስቴት ነች ይያሉ እኛ ላይ ሲከራከሩብን የነበረው የፈረሰች ስቴት ነች ትንሽ ነው ከራስ ይያሉ ሲከራከሩብን የነበረው ያንን የሚያሳዩ ነገሮች አሉ። ያ የሆነበት ምክንያት ምንድነው? አሁንም ባለድርሻ አካላት የሚባሉ አንደኛ በኢሃዲግ ውስጥ ያሉ ፓርቲዎች፣ ተቃዋሚ ፓርቲዎች፣ ማህበረሰቡ እነኚህ ሶስቱ ሀገሪቷ ላይ የጋራ መግባባት ላይ ደርሰን እንዴት ነው መሄድ የምንችለው የሚለውን በፍጹም አንድ ላይ ሊያስማማን የሚችል ነገር እስካሁን መፍጠር ስላልተቻለ ነው። ትልቁ ያንበሳውን ድርሻ ማን ነው የሚወስደው? እኔ መራችኋለሁ፣ አስተዳደራችኋለሁ፣ ለውጥ አመጣላችኋለሁ፣ ፍላጎታችሁን አሟላላችኋለሁ፣ ሌጂቲሜሲ ይኑረውም አይኑረውም ብሎ ስልጣኑን የያዘው አካል ትልቁን ድርሻ ይወስዳል። በመቀጠል ህዝቡ ድርሻውን ይወስዳል እያለ ተቃዋሚ ፓርቲዎች እንደዚህ ያለን የምናነሳቸው ነገሮች ሊኖሩ ይችላሉ። አሁንም ግን ወደ አስቸኳይ ጊዜ አዋጁ ስመለስ አስቸኳይ ጊዜ አዋጁ የሀገሪቱ ያለችበትን ተጨባጭ ሁኔታ እያባባሰ የሚሄድ እንጂ መፍትሄ የሚሰጥ አይደለም። አንደኛ ኢኮኖሚው ምን ያህል እየደቀቀ እንደሆነ እያየን ነው። በተወሰነ ደረጃ አለመግባባቶች የቁጥር አለመግባባቶች ቢኖሩም ኢኮኖሚያዊ ለውጦች ማየት ችለን ነበረ። ምናልባት በራሳቸው በማርክስ አነጋገር የማህበረሰባዊ ቅርጽ ወይ ስትራክቸር ብለን የምንለው በተወሰነ መለወጥ የቻሉት ይሄ ኢንፍራስትራክቸር የሚባለው ነው። ማህበረሰቡ አሁን እየጠየቀ ያለው ሱፐርስትራክቸር ላይ ነው። በራሱ በማርክስ በሌኒንስ አነጋገር ሱፐርስትራክቸር ደግሞ የሚያወራው ፖለቲካን ነው። ሱፐርስትራክቸር የሚያወራው ህግን ነው። ሱፐርስትራክቸር የሚያወራው የህግ የበላይነት ይኑር የሚለውን ነው። ስለዚህ እዚህ ፍጹም ሊደርሱ አልቻሉ። አሁን ያሉት እያወሩ ያሉት ይሄን ልማት አድርገን ይሄን ግንባታ ገንብተን ያጥጥሩ ሂደቶች ናቸው። ነገር ግን ይሄም እንደዛም ሆኖ እንኳን የአስቸኳይ ጊዜ አዋጁ ኢሃዲግ
አድርገዋለሁ የሚለው ነገር እንኳን እየበላው ነው። ኢንቨስትመንቱ ለውጣይቶ ለዋሳይቶ ነበር ግን ወደ ኋላ በእጅግ በጣም እየመለሰው ነው ያለው። እንግዲህ ዶላር ወሳ 15% ጨምሯል። አሁን ብላክ ማርኬት ላይ እኔ እንኳን ወደዚህ ለመጣ 15 ቀን በፊት የነበረው በጣም አስደንጋጭ ነበር። ስለዚህ ይሄ አንድ ሁኔታዎች አሉ። ማህበረሰባዊ ፍሶቹ እንዳለ እዚህ ጋር አስቲ ኢንተርቪው ላድርግና ፈኢዝ አይ ቲንክ አም ኢንትረስቲንግ ይሁን ያነሳቸው ብዙ ነጥቦች አሉ። እንግዲህ ያስቸኳይ ጊዜ አዋጁን መንግስት የራሱን የፓርቲ ጥቅም ለማስከበር ከፓርቲም ውስጥ በጣም ጥቂት የሚባል የገረሱ ቅድም አስኳል ብሎ ያስቀመጠው አካል አለ። የዛን አካል ጥቅም ለማስጠበቅ ከሆነ እንጂ የሌላውን የሰፊውን ይሄ አሁን ኢህአዴግ የምንለውን ድርጅት ጥቅም የሚያስከብርም አይመስልም። በግልጽ አንዳንድ የድርጅቱ አባል የሆኑ አባል ድርጅቶችም የአስቸኳይ ጊዜ አዋጁን እየተቃወሙ ያለበት ሁኔታ አለ። እስቲ ወደዛ እንመጣለን እናወራለን በጥልቀት። አንድ ያነሳኸው ምናልባት ይሄ መንግስት የራሱን ጥቅም በጣም አሳንሶ ከማዘት አልፎ ሪዝን ኦፍ ስቴት አንድ ሀገር የምትኖርበት ምክንያት ምንድን ነው? የአንድ መንግስት ትልቁ ኃላፊነት ምንድን ነው? የሚለው ትልቁ ጉዳይ ላይ ፎከስ ማድረግ ቢችል ለውጥ በአንድ ጊዜም ባይመጣ በሂደት ወደ ለውጥ ልንሄድ የምንችልበትን መንገድ ማመቻቸት ይችል ነበረ። ትልቁ ኃላፊነት ይህንን የማድረግ ደግሞ የመንግስት ነው ያልከው ሁኔታ አለ። መንግስት ለረጅም ጊዜ የራሱን አገዛዝ ተቀባይነት እንዲያገኝ ሲጠቀምበት የነበረው ትልቁ ኢንስትሩመንት በተለይም ባለፉት 10-15 ዓመታት ልማት ነው። ከልማት ጋር በተያያዘ ቁጥሮች ላይ ላንግባባ እንችላለን፣ ግን በተወሰነ ደረጃ የተፈጠሩ ለውጦች አሉ ያልከው ነገር አለ። ግን ሱፐር ስትራክቸሩ መንግስት የመቀየር ፍላጎት የለውም ከሆነ ነገር አለ። ሁለቱ መካከል ያለው ግንኙነት ለኢትዮጵያ መንግስት ይሄ ኢንፍራስትራክቸሩ ሱፐር ስትራክቸሩን ከንግግር ምህዳር ውጪ ለማድረግ ስንጠቀምበት የነበረው ነው። ፖለቲካዊ የሆኑ ጥያቄዎችን እንዳናነሳ፣ የዲሞክራሲ ጥያቄ እንዳናነሳ፣ የማንበት ጉዳይ እንዳናነሳ፣ ዝም ብለን ስለ ልማትና ከድህነት መውጣት እንድናነሳ ሲደረግ የነበረበት ሁኔታ ነበረ። ያ አልሰራ ብሎ አሁን የደረስንበት ሁኔታ ላይ ደርሰናል ማለት ነው። ህዝቡ ደግሞ ኖ ይህን ብቻ ለማውራት መፈልገው ከዚህ የተሻለ ለእኛ እንደ ህዝብ አስፈላጊ የሆነ መሰረታዊ ጥያቄ አለ፣ ያ ጥያቄ መለስ አለበት እያለ ያለበት ሁኔታ ነው ያለው ህዝቡ። እና በምን አይነት መልኩ ነው ይሄ በዚህን ደረጃ ለለውጥ ሬዚስተንት የሆነ ኃይል በተወሰነ ደረጃ ተስፋ ወደሚሰጥ ነገር ሊሄድ የሚችለው? ከትንሽ ወራት በፊት እኮ አንዳንድ ድርጅቶች ውስጥ አንዳንድ ግለሰቦች ወጥተው አንዳንድ ነገር ሲሉ እና አባዱላ ለምሳሌ ለህዝብ ይታገላለውኝ ጥቅሜ ስላልተከበረ ሲሉ ኦኬ እነተም የሆነ የለውጥ ፍላጎት አለ ማለት ነው እዚህ ድርጅት ውስጥ ያለ ነበር። አሁን ደግሞ ከነዚህ ድርጅቶች ከነዚህ ግለሰቦች በጣም ያኔ ስንሰማ ከነበረው ለየት ባለ መልኩ የሚጋጩ ነገሮችን እየሰማን ነው። እና ጥያቄው ተስፋ የሚሰጥ ነገር አለ እዚህ ስቴጅ ላይ? በተወሰነ ደረጃ ተስፋ ስናይ የመጣንበት ሁኔታ ነበር። ኦኬ አሁን ምናልባት ውስጥ ያሉ አባል ድርጅቶችም ጥያቄ ያነሱ ያለበት ሁኔታ አለና ይሄ የተስፋ ሰዓት ነው። የቀውስ ጊዜ ብቻ ሳይሆን ለውጦች የመፈጠር ድል የሚያገኙት በቀውስ ውስጥ ነው። ብዙ ጊዜ የኢኮኖሚ ሊሆን ይችላል፣ የፖለቲካ ሊሆን ይችላል። ማንኛውም ስልጣን ላይ ያለ አካል ዝም ብሎ ስልጣን ሰጥቶ የሚሄድበት ሁኔታ ብዙም ሰፊ አይደለም፣ ጠባብ ነው። እና እንደዚህ አይነት ቀውሶች ለለውጥም እድል የሚፈጥሩበት ሁኔታ አለ። በተወሰነ ደረጃ ሁለቱን ስናያይዝ ነበር። አሁን ያለንበት ቦታ ላይ ሆነን ያለው ቀውስ ፖዚቲቭ ወደ ሆነ ትራንስፎርማቲቭ ወደ ሆነ ተራማጅ ወደ ሆነ ለውጥ ሊያስኬደን ይችላል ወይ? ግራስ ውስጥ ካንተር ጀም በተወሰነ ደረጃ ውስጡ ድምጽ የሚያሰማ የህዝቡን ድምጽ የሚያሰማ ለውጥም እንደሚፈልግ የሚያሳይ ያንን ነገር ደግሞ የሚያረጋግጥ ተግባራዊ የሆኑ ነገሮችንም ሲወስድ የነበረ በተለይ የተወሰነ ኦፒዲ ውስጥ የነበረው
በአዴንም ውስጥ የተወሰነ የነበረው አካል አይ ቲንክ ሰው ከተለመደው ጊዜ የበለጠ ባለፉት ሁለት ሶስት ወራት የሆኑ ተስፋዎችን እንዲያሳድር አድርጎ ነበረ። ተስፋዎቹ በተለያየ መንገድ ነው ተስፋዎቹ እንዲህ ከሚገባ በላይ አንዳችሁ ምናልባት ፌስቡካችሁ የተከፈተ ሰው አለ አካውንታችሁ? ከተለስቲ ያግራፉ ኦኬ። እና ተስፋዎቹ በተለይ የትግሉ አካል ራሱ ኢትዮጵያ ውስጥ ለውጥ እንዲመጣ የሚታገሉ ብዙ ኃይሎች አሉ፣ የተደራጁ ያልተደራጁ ቢኖሩም ግን ኢትዮጵያ ውስጥ ሊመጣ በሚገባው ለውጥ ላይ ወጥ የሆነ አመለካከት አልነበረም። ሁልጊዜም አገሪቷ ውስጥ በነበሩ ታሪካዊ ችግሮች ላይ አሁን ባሉ ችግሮች መሰረታዊ ምንነት ላይ ኔቸራቸው ላይ ወደፊት በሚመጡ ነገሮች ላይ ወጥ የሆነ ስምምነት አልነበረም። እስካሁንም ጭምር ወጥ የሆነ ራዕይ አልነበረም። ስለዚህ የሚፎካከሩ ራዕዮች ነበሩ። ወጥ የሆነ ትንታኔ በችግሩ ምንነት ላይ አልነበረም። ሂስቶሪካል ሂደቶቹ ላይ ወጥ የሆነ ነገር አልነበረም። ስለዚህ ሁላችንም ለውጥ ብንሰራም ሁልጊዜ በስጋት ውስጥ ነበረ። ምክንያቱም ከለውጥ በኋላም አዲስ ግጭቶች ይከተላሉ የሚል በቅርብ ጊዜ ግን ኢህአዲግ ውስጥ ራሱ በተለይ ኦፒዲ ውስጥ የተከሰተው በአዴን ውስጥ በተወሰነ ደረጃ የተከሰተው እና በሁለቱ መካከል በሁለቱ ትንሽ ፕሮግረሲቭ በሆኑ ኃይሎች መካከል የነበረው መቀራረብ ግን ለሰዎች ከፍተኛ ተስፋ አምጥቶ ነበረ። መንግስቱንም በሚቃወሙ በሁሉም ነገር ከነሱ ጋር በማይስማሙ ኃይሎች መካከል ምክንያቱም ከውስጥ ለውጥ የሚመጣ ከሆነ በተወሰነ ደረጃ የተረጋጋ ትራንዚሽን ሊኖር ይችላል። የተረጋጋ መሰረታዊ የሆነ ለውጥ ላይመጣ ይችላል፣ ግን በተሻለ ሁኔታ በተረጋጋ ሁኔታ አገሪቷ ውስጥ አደጋ ሳይፈጠር፣ ሌሎች የጎንዮሽ ግጭቶች ሳይፈጠሩ፣ የስቴት ኮላፕስ ሳይኖር ለውጥ ሊመጣ ይችላል። እና ለውጡም ሲመጣ ደግሞ የዚህ ሀገር ውስጥ ለውጥ እንዲመጣ የሚፈልጉ የተለያየ አይነት አመለካከት ያላቸው አካሎች በረጅም ጊዜ ሂደት ውስጥ የዚህ አካል ሆነው ለውጡ በሂደት የተሟላ እንዲሆን የማድረግ ተስፋ የሚሰጥ በር የከፈተ ነበር የመሰለው። እና በዛ ምክንያት ብዙ ሰዎች ቀውሱ ቢያሰጋቸውም ተስፋ ውስጥ ነው የነበሩት። አሁን ለኢህአዲግም ጭምር ራሱ የመጨረሻ ለኢህአዲግም ጭምር ኢህአዲግ ውስጥ ኮር ለሆነው ግሩፕ አስኳል ለሆነው ግሩፕ አስኳል የሆነው ግሩፕ ወክለዋለሁ ለሚለውም ግሩፕ ጭምር ይሄ ተስፋ የሚሰጥ ነበረ። ምክንያቱም ኢህአዲግ ውስጥ ሆኖ ህዝብ እንደ መሪ የሚያዳምጠው ሰው ተፈጥሮ አያውቅም። እስካሁን ሁሉም ሰው ውስጥ በሰላም የማይሄዱ በጥይት በሚከላከል መሳሪያ መስታወቱ በማሳይ መሳሪያ ሲሄዱ የነበሩ ባለስልጣኖች ብቻ ነው የነበሩት። ለመጀመሪያ ጊዜ ሰው የሚያጨበጭብላቸው ሰው መሪ ቢሆኑ የሚላቸው ኢህአዲግ ውስጥ የሚደረገው ምርጫ ራሱ እንደ ዋነኛ እሹ ሆኖ ሰዎች ሲያከራክር የነበረበት ሁኔታ ይሄ ለነሱም እንደ ትልቅ ኦፖርቹኒቲ ሊቆጥር የሚገባ ህዝቡም እንደ ትልቅ ኦፖርቹኒቲ ሊቆጥረው የሚገባ በአጠቃላይ እዛ ሀገር ውስጥ ያሉ የተለያየ አይነት አመለካከት ያላቸው በጣም የሚቀረንም አመለካከት ያላቸውም ጭምር እንደ ኦፖርቹኒቲ የቆጠሩበት ሁኔታ ነው የነበረው። አሁን ኢህአዲግ ውስጥ ያለው ኮሩ ግሩፕ ያንን ነገር የማጨለም ስራ ነው እየሰራ ያለው። እና በዚህ ሰዓት የሚታየኝ ነገር ተአምር ካልሆነ በስተቀር ብዙ ተስፋ የማየው ተስፋ ብዙ የለም። የተደራጀውም የአጠቃላይ ትግሉም ራሱ ትግሉን ይክፋ እንጂ የራዕዮቹን ወደ ማስታረቅ የችግሮቹን ትንታኔ ወደ ማስታረቅ ሚኒንግፉል በሆነ መንገድ አልሄደም እስካሁን፣ ተቃዋሚውም ጭምር ማለት ነው። እዛ ውስጥ ያሉትም ደግሞ እዛ ውስጥ ያሉ ሪዝነብል የሆኑ ድምፆች ገና በደንብ ሳያድጉ ማቹር ሳይሆኑ ሊጨፈልቅ ስለሆነ ይሄ አዋጅ እየወጣ ያለው አይ ቲንክ እሱም እድል የሚጨለምበት ሁኔታ ሊፈጠር ይችላል። ይሄኛው ግፊቱ ደግሞ ሰው ጋር የፖለቲካ ለውጥ ፍላጎቱ የኢኮኖሚክ ችግሩ ማህበራዊ ችግሩ ስላለ ለውጡ ይቀጥላል፣ ግፊቱ ይቀጥላል። ለለውጥ ግን አቅጣጫውን የሳጠም ለውጥ ሊሆን እንደሚችል ነው የሚያጠራጥረኝ እኔ፣ ወደ ግጭትም ሊያመራ የሚችል ማለት ነው። ስለዚህ አክተሮቹ ከዛ ውጪ ከመንግስት ውጪ ያሉ አክተሮች አሁንም በጣም ኃላፊነት በተሰማበት ስሜት ለውጡን መክፋቱን ብቻ ሳይሆን ለውጡ የሚገባው ዲዛይን ላይም አቅጣጫ ላይም ካሁን ጀምረው መነጋገር ያለባቸው ነው የሚመስለኝ። እና በመንግስት በኩል ያለው በኢህአዴግ በኩል ያለው እያለቀለት ያለ ነው የሚመስለኝ። አላርሚስት ሆኜ ሊሆን ይችላል፣ ግን እንደዚህ አይነት ነገር ነው የሚታየኝ። እስቲ አቶ ያሬድ ወደ አንተ ልምጣና እንግዲህ ቅድም መጀመሪያ ላይ
አሁን ባዲን ከሚባለው ድርጅት ጋር ቅሩኝት እንደነበረ አንስተናል። የባዲን የቅርብ ጊዜ ስብሰባን አይ ቲንክ ተካታተዋል ውጤቱንም አምሹር ታቋል። ያ አሁን ከመናወራው ተስፋ ሊሰጥ ይችላል አይችልም ከመንለው ለውጥ አንጻር ምንድነው የሚልና አንተ ምንድነው የሚነግር? አመሰግናለሁ እንደገና። በአዴን ውስጥ እንግዲህ እኔ ከሰማኋቸው ዘገባዎች ወይም ሪፖርቶች የአመራር ስብሰባ ባረጉበት ወቅት ሶስት ቦታ ተከፍለው ነበር። በአንድ በኩል ስታትስ ኮን እንዳለ ማቆየት የሚፈልገው በበረከት እና አለምነው መኮንን በሚባለው የማዕከላዊ ኮሚቴ አባል በእነሱ የሚመራ ግሩፕ ነበር። በሌላ በኩል እንደ ናቶ ለማ መገርሳ ለውጥ የሚፈልገው የናቶ ገዱ ቡድን አለ። በሶስተኛ ደረጃ ደግሞ በሁለቱ መሃል ሚዛን የሚጫወት በምክትል ጠቅላይ ሚኒስትሩ ደመቀ መኮንን የሚመራ ነበር። እና ያወጡት መግለጫ በነዛ ሶስት ኃይሎች መካከል በነበረ የኃይል መሳሳብ መሃል ኮምፕሮማይዝ የሆነ መግለጫ ሊወጣ ኦፍ ኮርስ በውስጡ ጠቃሚ ሐሳቦች አሉት። እንደዛ የሞተ መግለጫም ሆኖ የህዝቡ ጥያቄዎች ትክክል መሆናቸውን የህዝቡ ጥያቄዎች ምላሽ እንደሚሹ በአፋጣኝ መደረግ እንዳለባቸው ግን ደግሞ ወጣቱ በትዕግስትና በስርዓት ለነዚህ ለውጦች እንዲቆም የሚጠይቁ አይነት ነገሮች ናቸው ያሉት በውስጡና በአዴን ውስጥ የለውጥ ፍላጎት አለ። ኦፍ ኮርስ የቀደመው ጓደኛዬ እነበረከት የነበረውን እንደነበር ለማስቀጠል የሚያደርጉት ጥረት አለ። ነገር ግን ትንሽ ከገረሱ ምን ለየው ምንድነው ኦህዴድ ውስጥ ያለውን በጣም የተጠናከረ የለውጥ ፍላጎትና የኦሮሚያ ክልል ውስጥ ያለውን የፍጹም የሆነ የለውጥ ፍላጎት መሰረት ይዘን ኢህዴን ውስጥ ኢህዴን አልኩኝ በአዴን ውስጥ ያለውን የተወሰነ የለውጥ ፍላጎትና አማራው ህዝብ መካከለ ያለውን ቁርጠኝነት ይዘን አገሪቱ ወደ ተሻለ ነገር ልትሄድ ትችላለች ብሎ ለማመን ተገቢ ይመስለኛል። ቀደም እንዳልኩት የዚህ የአስቸኳይ ጊዜ አዋጁ የመንግስቱን የኢኮኖሚ አቅም ያገሪቱንም የኢኮኖሚ አቅም ያደከመው ስለሚሄድ የበለጠ ትግሉን ወደ ከተሞች በተለይ ወደ አዲስ አበባ የሚያስገባበት ሁኔታ ነው የሚፈጠር ያለው። ስለዚህ ስርዓት ወደ ስርዓታዊ ለውጥ መሄድ የምንገደድበት ሁኔታ ሊመጣ ይችላል። ከዚህ ሁሉ በመለስ ግን አሁን እንደምሰማው የአሜሪካው አዲስ ስታንዳርድ እንደዘገበው በሌሎች እንኳን አላየሁም የአሜሪካ የውጭ ጉዳይ ሐላፊ ኦን ሴክሬታሪ ኦፍ ስቴት ሊሄዱ ይችላሉ የኢህአዴግን መንግስት ለማማከር የሚል ነገር አለ። በዛሬው ዕለት ደግሞ የራሻው ላቭሮቭም ይገባሉ የሚባል ነገር አለ። ሶ የውጭ ተጽዕኖ የኢህአዴግ ውስጥ ያለው የመለወጥ ፍላጎት ህዝቡ ዘንድ ደግሞ ያለው ለስርዓትና ለህግ ከመንግስቱ ይልቅ ህዝቡ ነው ህጉን የሚጠብቅና የሚንከባከብ ያለ። እነዚህ ነገሮች ተዳምረው ይሄ አንዳንድ የውጭ አናሊስቶችም አንዳንድ የኢትዮጵያ ምሁራንም እንደሚሉት ወደ ፌይልድ ስቴትነት ወይንም በራሱ የሚሟሟ መንግስትነት ወይንም ወደ ፍጹም ስርዓት አልበኝነትና የብሔረሰቦች የእርስ በርስ ሽኩቻና ጸብ ውስጥ የምንገባ አይመስለኝም። በጣም የተሻለ ተስፋ ላይ ያለንበት ሰዓት ነው። አብዛኛዎቻችን ደግሞ አጠንክረን መግፋት ያለብን ተስፋለን እንዳገርን ቀጥላለን ወደ ህግ መንግስታዊ ዲሞክራሲ የመሸጋገር እድል ከመቼውም ጊዜ በተሻለ ያለበት ወቅት ነው ብለን ይሄንን ነው ግፊት ማድረግ ያለብን የሚመስለኝ። ፌዝ ምን ትላለህ? አሁን አቶ ያሬድ በጣም ተስፈኛ በሆነ ቋንቋ ያስቀመጡት ኦፕቲሚስቲክ የሆነ ፖይንት ኦፍ ቪው አለ። ምንድነው ያንተ እይታ? እኔ ምንድነው እንዳልኩ አገሪቷ
ፌል ታደርጋለች ብዬ በፍጹም አስቤም አላቅም ወደፊትም አላስብም። የራሴ ፋክተሮች አሉኝ ማለት ከዚህ የበለጡ አስጨናቂ ጊዜዎች መጥተው እነኛን ጊዜዎች ማለፍ የተቻለባቸው አጋጣሚዎች አሉ። ይህ ማለት ግን እድል የላትም ማለት አይደለም። እነዚህ ጊዜዎች የትኞቹ ጊዜዎች ናቸው? አሁን ካለው ጊዜ በተሻለ በባስ ወደ ታስቸጋሪ የነበሩ ጊዜዎች ለምሳሌ ይሄ ኃይለ ስላሴና የደርግ የትራንዚሽን ፔሪዮዱ ማንሳት እንችላለን። እንደ ሀገር ኤክስፒሪየንስ ውጥንቅጡ ወጣበት የለንበረው የለውጥ ተስፋ ወጣቶች ማለት ወታደሮች ወጣት ወታደሮች ሲገቡ ያን ሁሉ ልክት ምናቀው ድሮች ተከሰቱ። ከዛም በኋላ በሃዲክ ታሪኮች የ93ቱን እንፍሽፍሽ ብለው የሚጠሩት የቦናፓርቲዝም የተባለው የ97ቱ የመሳሰሉትን ማንሳት እንችላለን። እና ነበሩ ሀገሪቷን ብጥብጥ አድርገው ማለፍ የሚችሉ አጋጣሚዎች ነበሩ። ያን ስል ግን ምን ጊዜ መጠንቀቅ ያለብን በሲቪል ዲስኦፒዲያንስ የምናስወግደውን ብቻ ሳይሆን የሚመጣውም መንግስት የበለጠ አምባገነን የመሆን እድል አለው። እሱም እንዳማራጭ ልናስብበት የሚገባ ነው። ምን ጊዜም ያሉ ሰዎች ወይ ደግሞ እነከሊ እንዲሆኑ እንፈልጋለን ስንል እነኛ ሰዎች እስከምር አምባገነን የማይሆኑበት እድል አለው። እኔ አሁን አንድ የምጠራጠረው እሱ ነው። አቶ ገዱ ይባላል፣ ዶክተር አብይ ይባላል፣ ለማ ይባላል። የነኝን ሰዎች እንደወጣት መጠየቅ የምፈልገው ፐርሰናል ስብዕናቸው የገነባቸው ማን ነው? ከዛሬ 3 አመት 4 አመት 5 አመት በፊት በተመሳሳይ ስርዓት ውስጥ ያገለገሉና ያማከሩ የነበሩ ሰዎች ናቸው፣ በዛ ውስጥ የወጡ ናቸው። ስለዚህ እነኚህ ሰዎች ፊት ለፊት መጥተው ተስፋ የምንጥልባቸው ሰዎች ከምር የምንፈልገውን ተስፋ ያመጣሉ ወይ? እስከምን ድረስ ነው አጠገባቸው ያሉ ሰዎችስ ያንን ነፃ ሆነው የሚፈልጉትን ስራ እንዲሰሩ እድል የሚሰጧቸው? ሁለቱን ነገር ባላንስ አድርገን ማየት አለብን። እነኚህ ሰዎች በራሳቸው ስብዕና አላቸው ወይ? ሁለተኛ አጠገባቸው የሚመደቡላቸው ሰዎችስ ፍሪ ሆነው እንዲሰሩ ማድረግ ይችላሉ ወይ? እነኚህን ጥያቄዎች ጠይቄ ነው ማለፍ የምፈልገው። ነገር ግን አገሪቷ ወደ ሰላሟ ተጠብቆ መሄድ ይችላል ወይ የሚለው የውጭ ተጽዕኖ እንዳንድ ፋክተር ልናነሳ እንችላለን። በጣም ተጨንቀዋል። ከጂኦፖለቲክስ አንፃር፣ ከኢትዮጵያ ወዳጅነት አንፃር፣ ከመሳሰሉት ማንሳት እንችላለን። ያ በራሱ ግን በቂ ነው ብዬ አሁንም ላነሳ አልፈልግም። የሚድል ኢስቱን ማየት እንችላለን። ጂኦፖለቲክስ በጣም ሴንሲቲቭ፣ ብዙ ሀገሮች ያንን ይፈልጉታል። ሶሪያን ማንሳት እንችላለን። ብዙ ሀገሮች ፍላጎታቸውን አስገቡ ሶሪያን እንደሆነች ሆና ማየት ይችላል። ስለዚህ ምንድነው ያለንበት መንታ መንገድ ላይ ነን። ሁለቱም የመሆን እድል አለ። በተለይ ኢህአዲግ የሚተማመንባቸው በዶክተር መረራ አነጋገር ምርኩዞቹ ሴኩሪቲውና አርሚው ኢንተርፌር ማረክ ማለት አላስፈላጊ ጣልቃ ገብነት ውስጥ ከገባ አገሪቷ ወዳልተፈለገ ሂደት ውስጥ ልትሄድ ትችላለች። አንድ ስጋት እሱ ነው። ሁለተኛ ስጋት የሚሆነው ምንድነው? ይሄን አጋጣሚ ቀድመም እንዳልኩት ኢህአዲግ የተወሰኑ ሰዎች ልክ 93 ላይ አሸንፈው እንደወጣው የነመለስ ቡድን አሁንም አሸንፎ የሚወጣው ቡድን የበለጠ አምባገነን የመሆን እድል አለው ብዬ አሁንም እፈራለሁ። ስለዚህ እነኚህ ነገሮች ማለፍ የምንችልባቸው እድሎች ጠባብ ናቸው። በተለይ የሚመጡ ሰዎች አሁን ለምርጫ እየተወዳደሩ ነው ብለን የምናስባቸው ሰዎች ይሄንን የማረክ ስብዕና የላቸው። ስለዚህ ኢህአዲግ በሶስተኛነት ደረጃ እንደ ባህሪ ውስጣዊ ባህሪው ሁለት ነገሮችን ላንሳና ለሚቀጥሉት እድል ትሰጣለህ። አንደኛው በባህሪው ዊን ሉዝን የድርድር መስፈርት የሚያስቀምጠው ምን ጊዜም እኛ እናሸንፋለን ሌላው አካል ይሸነፋል የሚልን አማራጭ ይዘው ነው የሚመጡት። ስለዚህ ከትግላቸው ጀምረው የቲፒኤልኤፍ እና ግጋት የነበራቸውን የታሪክ ሂደት ማንሳት እንችላለን። ግጋቶች እንዴት እንዳጠፋቸው፣ ኢዲዩን እንዴት እንዳጠፉት፣ መደራደር እየተቻለ የራሱ ታሪክ ሂደት ቢኖረውም ከኢሃፓ ጋር እንዴት እንደተጠፋፉ ማየት እንችላለን። በሂደታቸው ላይ ዊን ሉዝን ፈልገውትም ሳይፈልጉትም ያገኙት ተሞክሮ ነው።
አሁንም ወደ sultani ከመጡ በኋላ ምናየው የሚያሳዝነን ነገር ምንድነው ያመጡ ጥሩ ነገር እንዳለ ሆኖ አሁንም እኛ እናሸነፋለን ተሸነፋላችሁ ነው እንጂ ዊን ዊን እናሸንፍ እናሸንፍ ለሀገሪቱ የተሻለው ነገር ምንድነው የሚለውን ኢሃዲክ ባህሪው አይደለም ለውጥ አመጣለው ብሎ የሚያየው ሁለተኛ አልኩ ፖይንት እሱ ነው ምን ጊዜም ሱፐርፊሻል ነው ከላይ ነው ለውጡ ዝም ብሎ የፎርም የቅርጽ ለውጥ ነው እንጂ የሚያደርገው ከምር ውስጣዊ ለውጦች የለውም በእንግዲህ የኦሮሚያ እንቅስቃሴ ከተጀመረ በኋላ ስንቴ ነው ስተታቸውን ያመኑት ይቅርታ የመንግስት ስተት ነው ይላሉ በቅርብ እንኳን የጨለንቆ ግድያት ሲፈጸም ከዛ ቀጠለ የቀድሞ ጠቅላይ ሚኒስትር አቶ ኃይለ ማርያም አቶ ለማ እንደዚሁም ደግሞ አቶ ደመቀ ስበርስ ተገናኝተው የሰጡት መግለጫ ላይ በጣም ህዝቡን ያስደሰተ ነበር ከምር የህዝቡ በጣም ደስ ያለኝ ህዝቡ አሁንም ልቡ የራራ ይቅር ባይ ተስፋ የሚፈልግ ያ ለነሱ ጥሩ አላርምም ነበር ግን ወልዲያ ላይ ቆቦ ላይ ግድያው ቀጠለ ያንን ሁሉ ይቅርታ ከተጠየቀ በኋላ ስለዚህ አሁንም ምንድነው ምንድነው ተለውጠናል መለወጥ እንፈልጋለን ስተታችንን እናርማለን የሚሉት ነገር ሱፐርፊሻል የላይ እንጂ ከምር በባህሪያቸው ዲሞክራሲያዊ ለውጥን ለማምጣት በፍጹም ዝግጁ አይደለም ነን እንኳን ሊሉ ይችላሉ ግን ያ የጎረምሳ ለውጥ አይነት ነው አንድ ጎረምሳ አባቱ የሆነ ጥፋት አጥፍቶ ሲቆጣው እንዴ ምንድነው የምትለኝ አይነት የመነፋነፍ ነው መግለጫው እንኳን ስነው የሚነፋነፍ መግለጫ ነው እንጂ ከምር አይ በቃ አጥፍቻለሁ ይቅርታ አድርግልኝ አባዬ ሆይ ህዝቤው ይቅርታ አድርግልኝ የሚል አይነት አይደለም የሚነፋነፍ መግለጫ የሚመስል ነገር ነውና እነኚህ ነገሮች ስጋት ስላለ ሞር ስጋቱ ላይ ባተኩር ከምን ይሄን ስጋት እናገረው ለምንድነው የሚመለከታቸው አካል አሁንም ተስፋ እናደርጋለን የሚለው ላይ ብቻ እንዲቆሙ ሳይሆን ባለን አጭር ጊዜ ውስጥ የሚደረጉ አድቮኬሲ ቢደረግ ብዬ ለማለት ነው እስቲ አቶ ያሬድ አንተ ጋር አንድ ነገር ክላሪፋይ አድርግና ወደ ገረሱ መጣለሁ በተወሰነ ደረጃ አሁንም ተስፋ የሚሰጥ ነገር እንዳለ ነው ለመግለጽ የሞከርከውና ባዲን አሁን የደረሰበት ውሳኔ አንዳንድ የምንሰማቸው ለምሳሌ አቶ ደመቀ መኮንን ምናልባት እንደ ጠቅላይ ሚኒስትር እጩነት ሊቀርቡ የሚችሉ የሚል መረጃ አለ ምን ያህል እውነት እንደሆነ አናውቅም ከዚህ በፊት አትሊስት ካንት ሁለት ሶስት ወር በፊት ሁለቱ ድርጅቶች ተቀራርበው ቢሰሩ ስርዓቱን ፓርቲውን ሊቀይሩ ይችላሉ የሚል ተስፋ ነበር አሁን ያ ተስፋ አለ ብለ ታስባለ ሁለቱ ድርጅቶች ደግሞ አብረው ተቀራርበው መስራት የማይችሉ ከሆነ በፓርላማ ደረጃ በፓርቲ ደረጃ ለምን አይነት መልኩ አሁን አንተ ዲስክራይብ ያደረከው ኦፕቲሚስቲክ የሆነው ኮንክሉዥን ወይም ኢንድ ሊፈጠር ይችላል አመሰግናለሁ የኔ ተስፈኝነት ስርዓት ውስጥ ያሉት ሰዎች ብቻቸውንና በእነሱ ፈቃድ ብቻ አገሪቱ ወደ ተሻለ ተስፋ ትሄዳለች አይደለም በፍጹም ያ አይደለም ነጥቤ የምል ያለሁት ለብዙ አመታት ያደረግነው የለህሊናቸው አፒል የማድረግ ትግል ፋይናሊ ኢሃደግን እና የተደረገውም የህዝብ ትግልም ተጨምሮበት በዛ ላይ ኢሃደግን ያለበት ቦታ ደርሶታል ኢሃደግ ለ17 ቀናት በስራ አስፈጻሚ ኮሚቴ ደረጃ ተሰብስቦ በያዝነው መንገድ መከተል አንችልም ጥልቅ ተሐድሶ ማድረግ አለብን የፖለቲካ ስረኞችን መፍታት አለብን አገሪቱን ወደ ብሔራዊ መግባባት የሚያመጣ የፖለቲካ አቅጣጫ መከተል አለብን የሚል ኮሚትመንት ውስጥ ገብቷል ኢን ፐብሊክ አሁን ይሄ የገቡትን ኮሚትመንትና በተለይ ደግሞ በኦሮሚያ ክልል ውስጥ የምናየውን የነ አቶ ለማን ፕሮግሬሲቭ ተራማጅ ሆነ አስተሳሰብና ቁርጠኝነት እነዚህን ይዘን በህዝባዊ ሰላማዊ እንቢተኝነት እንዴት ነው እነን የምንይዘው የገቡትን ቃል እኮ ሙሉ በሙሉ በሚያንፋልስ መልኩ ያስቸኳይ ጊዜ አዋጅ አወጁ ያስቸኳይ ጊዜ በታወጀበት ሁኔታ በምን አይነት መልኩ ነው የዲሞክራሲያዊ ምህዳሩን ስለማስፋት ስለሀገራዊ መግባባት እናወራ የምንችለው ለስድስት ወር እንደገና ለአራት ወር ሊራዘም የሚችል አስር ወር ሊወስድ የሚችል ያስቸኳይ ጊዜ አዋጅ ልክ ነው ኢህአዴግ እንዳልነው በአንድ በኩል ከህዝቡ ጋር መወገን ሊፈልጉ የተወሰኑ ኃይሎች አሉበት በሌላ በኩል ደግሞ ስርዓቱን እንዳለ ማቆየት ቢፈልጉ ሰዎች ባሉበትም ሁኔታ ቢሆን ሄዶ ባለው መንገድ መቀጠል አልችልም ያቅጣጫ ለውጥ ማድረግ አለብኝ የፖለቲካ ስረኞች መፍታት አለብኝ
አገሪቱን ወደ ብሔራዊ መግባባት ማምጣት አለብኝ የሚል ኮሚትመንት ወይንም እምነት ውስጥ ገብቷል። ይሄን እምነቱን የሚቃረኑ እርምጃዎች ደግሞ ያደርጋል ያለው ማን ነው ነቀምት ላይ አቶ በቀለ ገርባን አትገቡም ብሎ ከመከልከል አልፎ ያንን የተቃወሙትን ወጣቶች ወደ መግደል ተረማምዷል። ቀደም ፋይዝ የተቀሳቸውን ግድያዎች በወልዲያ ምናምን አርጓል። ወታደራዊ ጊዜያዊ አዋጅ ያወጀ ነው። በዚህ መሃል ግን ኢህአዴግ ውስጥ ያለውን የተወሰነ የመለወጥ ተስፋ በህዝባዊ ትግል እያገዝ ነው ከሄድን ነው ብለው ሰላማዊ ህዝባዊ እንቢተኝነቱ ሳይሸራረፍ የሚቀጥል ከሆነ በኦሮሚያ ብቻ ደግሞ ሳይወሰን የአማራ ክልል ውስጥም የሚቀጥል ከሆነ ትናንት አንድ ያየው ተስፋ ለምሳሌ የማን ነው የጋምቤላ ታክሲ ነጆች የተጣለባቸውን የታክሲ ክፍያ በመቃወም ወደ ስራ ማቆም አድማ የገቡበት ሁኔታ ነበር። እንዲህ አይነት ነገሮች በየቦታው እየጨመሩ ሲሄዱ then ስርዓቱ ይሄ የሚያደርጋቸውን በወታደራዊ አመጽ እፈቷለው ምናምን የሚለው ነገር እየተወ መሄድ የሚገደድበት ወይንም በዛው ቀጥላለው ካለ ከውስጥም የመፍረስ ሆነ ከውጭም በህዝባዊ ኃይል የመደምሰስ ሁኔታ ውስጥ ሊገባ የሚችልበት አለ። ስርዓቱ ቢደመሰስም ግን ስቲል ሶፍት ላንዲንግ ልናገኝ የምንችልበት የሚተካው ነገር መፍጠር የምንችልበት አቅም አለን ብዬ አስባለሁ። ከእስር ቤት የወጡት ሰዎች የነ በቀለን የነ እስክንድር ነጋን የነ አንዱ ዓለም አራጌን ቃለ ምልልሶች ላይ አገሪቱን ወደ ብሔራዊ መግባባትና ናሽናል ሪኮንሲሊየሽን ለማምጣት ሊጠቅሙ ሊረዱ የሚችሉ አይነት ኃይሎች ናቸው። ስለዚህ የዚህ የፌልድ ስቴት የመሆን ወደ ኬኦስ የመውረድ ሌሎች ሀገር የገጠማቸው ችግሮች ኢትዮጵያ ውስጥ አላይም ለማለት ነው። ተስፈኛ ነው የምለው እንጂ ጀስት ለማይዞን አንድ ገነት ውስጥ ያደርሰናል ወይንም አብይ አህመድ አንድ ቦታ ያደርሰናል ለማለት በእነሱ የመተማመን አይደለም። ግን የዛሬ 3 አመት ያልነበረን ድጋፍ ኢህአዴግ ውስጥም አለን ያንን ጭምር ይዘን የተሻለ ማድረግ እንችላለን ነው የኔ ተስፋ የሚመነጨው ከዚህ ነው። ገረሱ የህዝባዊ ትግል ከጨመርንበት ህዝባዊ ትግሉና ኢህአዴግ ውስጥ የታዩ ያሉ ተስፋ የሚሰጡት ጭላንጭሎች መተጋገዝ ከቻሉ ወደ ተሻለ አቅጣጫ ልንሄድ እንችላለን ነው ያቶ ያሪድ ነጥብ። ምንድን ነው ያንተ እይታ እዚህ ላይ? የኔም የመጀመሪያ ባለፉት 2-3 ወራት ውስጥ ኢህአዴግ ውስጥ የሚደረጉት ለውጦች እና ከዛ የሚሰሙ ድምጾች ሲደግፍ የነበረው በዛ ስሜት ነው። እና ኢህአዴግም ይሄንን ነገር ከገነዘበ ማለት በተለይ ዶሚናንት የነበረው አስኳል የምንለው ግሩፕም ያንን ነገር በተወሰነ ደረጃ የተገነዘበ ከውስጡ በህዝብ የሚደገፍ አካል መውጣቱ አጠቃላይ ችግሮች ሌላ ከዚህ ባሰ ችግር ሳይመጣ ራሱን አስተካክሎ የፖለቲካ ውስጥ ሬሌቫንት ሆነ የመቆየት እድል የፈጠረለት አዲስ ሁኔታ ስለሆነ ኢህአዴግ ማለት ኢህአዴግ ውስጥ ቲፒኤልኤፍም ያንን ነገር የመጠቀም ፍላጎት አለው የሚል እምነት ነበር በፊት። አሁን ግን ያስቸኳይ ጊዜ አዋጁ እኮ እዛ ውስጥ ለህዝቡ ትግል ፓርትነር ሊሆኑ የሚችሉ እነዛ የሚሰሙ ድምጾች ፕሮግረሲቭ የሚባሉ ድምጾችን ለማፈን እየወጣ ያለ ህግ ነው። ስለዚህ ነገ የሚወጣው ህግ ወይ ደግሞ ይሄ ነገ ወደ እንትን የሚቀየር ከሆነ ይሄን ነገር ለመቀልበስ እየተፈጠረ ያለ ነገር ነው። ይሄ ነገር ከተቀለበሰ በኋላ እዛ ውስጥ የለውጡ አካል የሚሆኑ ለለውጡ አጋር ሊሆኑ የሚችሉ በለውጡ ሂደት ውስጥ ድልድይ ሊሆኑ የሚችሉ አካሎችን የመጨፍለቅ እድሉ ወይንም ደግሞ ውስጣቸውን የማጽዳትና በተሟላ መልኩ ራሳቸውንም ለውጠው ጥሩ አጋር ለመሆን ያላቸው ፍላጎትና ኢፈርት በሙሉ የሚያቆም ነው የሚመስለው። ስለዚህ ዞሮ ዞሮ ትግሉ ከዛ ውጪ ባለው ውስጥ ነው የሚቀረው ማለት ነው። ከዛ ውጪ ባለው መንግስት ውጪ ሆነን በምንገፋው ኃይል ውስጥ ነው የሚቀረው። ይሄ ኃይልም ደግሞ የራሱ ችግር አለው። ዶሚናንት የሆነ እዛ ሀገር ውስጥ ያሉ የተለያየ አይነት ኢንተረስቶችን ኮምፒት የሚያደርጉ ኢንተረስቶችን የሚያስታርቅ እና ወጥነት ያለው ትግል እያካሄደ አይደለም። ስለዚህ
እኔ ያልከለውት ማለት ሙሉ በሙሉ ጨለምተኛ ሆኜ በቃ ከዚህ በኋላ ምንም አይነት ተስፋ ዛግር ውስጥ አይፈጠርም የሚል እምነት የለኝም። ግን የኛም ትግል ከዛ ውጭ ያለነው ትግል ለውጥ እንዲፈጠር ምን ፈልግ የለውጥ ኃይሎች የራሳችን ዊክነሶች የራሳችን ድክመቶች ችግሮች አሉ። ራዮቻችን አላስተረቅን ችግሮቻችን ትንታኔ አላስተረቅን እዛ ሀገር ውስጥ ያሉ ኢንተረስቶችን ሲንክሮናይዝ በሚያደርግ መንገድ እየሰራን አይደለንም። ሚኒንግፉል የሆነ ትርጉም ያለውም ራሱ ዲያሎግ እያደረግን አይደለንም ብዬ ነው ማምነው። ስለዚህ ይሄ ነገር ለምሳሌ እዛ ውስጥ ኢህአዲግ ውስጥ የሚሰሙ የፕሮግረሲቭ ድምጾችን በአስቸኳይ ጊዜ አዋጁ ኢህአዲግ የሚጠለብስ ከሆነ እዛ ውስጥ ተስፋ የምናደርገው የለም ማለት ነው። ስለዚህ ነገሮች ከነገ ጀምሮ ያ ነገር ከመጣ አቅጣጫቸው ሊቀየር ይችላል። ከዛ ውጭ ያለው ሌላ አይነት ተስፋ ለመፍጠር ይፈርት ማድረግ ያለበት ነው የሚመስለኝ። እዛ ውስጥ ያሉት እስከ መጨረሻ ሁሉን ነገር ሊያደርጉ ይችላሉ። እኔም ከአቶ ያሬድ ጋር እስማማለሁ፣ እንደዛ አይደለም ማምነው። አንደኛ ድርጅታዊ አቅማቸውንም በደንብ አጠናክረው ውስጣቸው ያለውንም በጥቅም ተያይዞ ሲጓተት የነበረውን ኩነት በሙሉ አጥፍተው በአንዴ ወደዛ ወጥ የሆነ አቋም ይዘው ሁሉን ኃይላቸውን አሰባስበው ለመስራት ጊዜውንም አላገኙም። አሁን ያንን ጊዜ ደግሞ እድሉ እንዳይኖራቸው ነው እያደረገ ያለው ለመጨፍለቅ ነው። ለኔ ከህዝቡ የህዝቡን አመጽ ከመጨፍለቅ ይልቅ ውስጡ ያሉትን ድምጾች ለመጨፍለቅ ነው የአስቸኳይ ጊዜ አዋጁ እየወጣ ያለው። እና ያንን የሚጨፍልቅ ከሆነ እዛ ውስጥ አጋር ይሆነናል የምንለው ተስፋ የለንም። ከዛ ውጭ ያሉትም ደግሞ አሁን ባሉበት ሁኔታ ይሄ ለውጥ ሲመጣ እንደዚህ አይነት ስዕል ነው የሚታየን። በጋራ የምናየው ስዕል አልፈጠርንም እስካሁን። የሆነ ሮድማፕ ማኒፌስቶ ብሉፕሪንት ነገር የለም። ስለዚህ ከዛ ውጭ ያሉ የለውጥ ኃይሎች ትርጉም ያለው ንግግር አድርገው በመካከላቸው ባሉ ችግሮችም ላይ ሊመጡ በሚገቡ ሁኔታዎች ላይም እዛው በመሀል ላይ በሚከሰቱ አደጋዎችም ላይ በደንብ ተነጋግረው ለአዲሱ ሁኔታ አስቸኳይ ጊዜ አዋጁ ከዛ በፊት ከነበረው የተለየ ነገር ነው። ምክንያቱም ውስጡ ያለውን ድምፅ ለማፈስ ስለመጣ እሱ ሲታፈል ሊፈጠር የሚችለውንም ሁኔታ ግንዛቤ ውስጥ አስገብተን ማሰብ ያለብን ነው የሚመስለኝ። እና አሁን ባለንበት ተጨባጭ ሁኔታ በጣም ብዙ ተስፋ ማድረግ ይከብደኛል ከሚል አንጻር ነው። አይ ቲንክ ዩር አብሶሉትሊ ራይት። እኔ ከዚህ አናሊሲስ ጋር በጣም እስማማለሁ። ምክንያቱም አንድ ጊዜ ላይ ተፈጥሮ የነበረው ሁኔታ ምንድን ነው? የፖለቲካ ምህዳሩን ስታይ አክቲቪስቱ አካባቢ ያለውንም ሌላው ተቃዋሚው አካባቢ ያለውንም ሁኔታ ስታይ ኦልሞስት እነ ኦፒዲዮ ከዛም በተወሰነ ደረጃ በአዴን እነ ተቃዋሚ ፓርቲ መታየት የጀመሩበት ሁኔታ ነበረ የሆነ ጊዜ ላይ። እና ስለ ለውጥ ስናስብ ሞር ተግባራዊ ሊሆን የሚችለው ተስፋ ሊሰጥ የሚችለው ለውጥ ሊመጣ የሚችለው ኢህአዴግ እንደ ፓርቲ ዲሞክራታይዝ መሆን ከቻለ በዛ ፓርቲ ውስጥ ለውጥ ከመጣ በኋላ በመንግስት ደረጃ የሚመጣው ለውጥ የፖለቲካ ምህዳሩን ማስፋት የሚችል ከሆነ ያንን የፖለቲካ ምህዳር መስፋትን ተጠቅሞ ተቃዋሚ ፓርቲዎች ቦታ አግኝተው እንደ ተቃዋሚ መደራጀት ይችሉ የሚሰሩ ከሆነ ፕረሱ ሲቪል ሶሳይቲ መገንባት የሚችል እና ተመልሶ ሪቫይቭ አድርጎ መስራት የሚችል ከሆነ ያ አንድ ልንሄድበት የምንችለው አቅጣጫ ነው የሚል አመለካከት ነበረ። ይሄ አሁን የታወጀው የአስቸኳይ ጊዜ አዋጅ እነዛን አመለካከቶች ሁሉ ሙሉ በሙሉ ወደኋላ የሚመልስ ነው ማለት ነው። ስለዚህ ሰደሊ አሁን ቫይብል የሆነ አማራጭ ሊሆን የሚችል ተቃዋሚ ኃይል ከመንግስት ውጭ የሆነ ኃይል እየፈለግን ነው ማለት ነው። ኢሴንሻሊ ያ ኃይል ደግሞ ያለ አይመስለኝም በአሁኑ ጊዜ። ፌዝ ወደ አንተ ልምጠና እስቲ። አሁን ካለው ስርዓት ውጪ ቫይብል የሆነ ወደ ለውጥ አትሊስት ተስፋ ወዳለው ነገር ሊያደርስ የሚችል መንግስትን ለሰርሊ በመጫን አይደለም አትሊስት እንደ ተቋም ራሱን አደራጅቶ መቆም የሚችል ኮመን የሆነ ፕላትፎርም ያለው ከመንግስት ውጪ የሆነ ኃይል ኢማጂን ማድረግ የምንችልበት እድል አለ? እድሉ አለ፣ ጠባብ ነው እንጂ። ምንድነው ቢያንስ ማለት ለውጥን የምንፈልግ ከሆነና ያለው መንግስት አይ ለመለወጥ ዝግጁ አይደለሁም ብሎ ባይ ፎርስ ማህበረሰቡ የሚያስወግደው ከሆነ በተለያየ ፖለቲካ ምህዳር ውስጥ ያሉ ሰዎች ተገናኝተው
ቢያንስ ስታተስ ኩ ማስቀጠል ይችላል ይያምናል ቢያንስ አሁን ያለው መንግስት እየመራ ባለበት አቅም መምራት የሚችሉ ሰዎች እናጣለን ብያ እንተና አለ ይሄ ቀደምም ተናግረዋል ይሄንን እነ መንግስቱ ማርገውታል ኖ መንግስት ከወደቀ ማለት አይደለም መንግስት ካለ ሆኖ እንግዲህ መንግስት ያደረገ ያለው ጫና አለ የሚደረገው ጫና የአስቸኳይ ጊዜ አዋጅ ማወጁ የሚፈልገውን አይነት ለውጥ ኢምብሬስ ባለማድረግና ስታቶስ ኮን ለማስቀጠል ነው የምረስ እናደርግ የነበረው ኢሃዴግ ውስጥ ለውጥ ሊመጣ ይችላል ያ በኢሃዴግ ውስጥ የሚመጣው ለውጥ መንግስት ተቋማቶች ላይ ሊንጸባረቅ ይችላል ያ ደግሞ እድል ሊከፍት ይችላል ተቋማት ፓርቲዎች ነፃ ሆነው ሊቀሳቀሱ የሚችሉበት ሁኔታ ይፈጠራል ብለን ስናስብ ነበር ያ አናሊሲስ አሁን ሙሉ በሙሉ የተኮላሸበት ሁኔታ ነው ያለው አይ ዶንት ቲንክ ያ ካም በኋላ ስታንድ የሚያደርግ አይመስለኝም ከዛ ውጪ እንግዲህ ኢሃዴግን በመቃወምም ሆነ ህዝቡን ኦርጋናይዝ በማድረግ ሞቢላይዝ በማድረግ independent የሆነ ኃይል ያለው የፖለቲካ ግሩፕ ያስፈልጋል ፓርቲ ያስፈልጋል ወይንም ደግሞ የሆነ ፕላትፎርም ያስፈልጋል ብንል ያንን ሊሆን የሚችል ያንን ስፔስ ያንን ቦታ ሊሞላ የሚችል ኃይል ኢንቪዥን ማድረግ እንችላለን ከመናያቸው ውጪ እኛ ኢንቪዥን ማድረግ እንችላለን ግን ቅድም የወዳልኩህ ነው መመለሰው ይህን አጋጣሚ ካለፈ ኢህአዲግ በባህሪው እድል አይሰጣቸው ተመልሶ ወደ ነበረበት ነው የሚገባው እኔ ይህንን በቅንነት ለውጭ ላሉትም ለኢህአዲግም ቆም ብሎ እንዲያስብ በቃ ባህሪው ይሄ ነው እኔ እንደ ኢህአዲግ ትውልድ ነኝ የተረዳሁት ይሄንን ነው ከኢህአዲግ በሶስተኛነት ደረጃ ለማህበረሰቡ ኢህአዲግ ይህንን እድል አይሰጥም ሲቪል ሶሳይቲን እየዘጋ ነው እንዳጠቃላይ ማለት ይሄ ገቨርንመንታል ስትራክቸር ብለን እናስባቸው በሞኖፖሊ ይዞታል ኢኮኖሚው ላይ ምን ያህል ኢንተርፌር እንዳደረጉ አይተናል አርሚውን ምን ያህል ያዙ እንደቀጠሉ እንደሆነ አይተናል ስለዚህ ቢኖሩ እንኳን ይሄንን ቅስበት ኢሃዲግ ማለፍ ከቻለ እድሉ ራሱ አይኖርም ስለዚህ የሚቀጥለው ምንድነው ማለት ነው በፊት ከነበረው በላይ እነበቀለ ገርባ የመሳሰሉ ተመልሶ የሚታሰሩበት የመሳሰሉት ድሮች ነው የሚኖረው ስለዚህ አሁን ያለን ኃይል ማጋ ነው የሚሆነው ማህበረሰቡ ጋ ነው ማህበረሰቡ እንግዲህ በዚህ ትኩሳት ውስጥ ሆኖ አንዱን ትግል የሙስና የኢኮኖሚ የምናምን የበደል አንዳንድ ቋቱስ ብንከተው እንትኑን ደብል ሶሻል ስትራግል ማድረጉ አይቀርም ያ ደብል መንታ የሆነ ማህበራዊ ትግሉ ምንድነው ሁለተኛ ስርዓቱ ይለወጥ ወደሚል ማህበረሰባዊ ግፊቱ ራሱ ያስኬደዋል ስለዚህ ምንድነው የሚሆነው ማለት ነው ኢህአዲግ ለውጡን ለራሱ ፖለቲካል ፓርቲዎች መጥተው እንዲይዙት እንዳይዙት ከመሸነፍ ካለመሸነፍ አንጻር ብቻ ሳይሆን ሀገሪቷን ሊያናውጥ የሚችል ማህበራዊ ማዕበል የመከሰት እድሉ ሰፊ ነው የሚሆነው በዚህ ሂደታቸው የሚሄዱ ከሆነ ስለዚህ ፖለቲካል ፓርቲዎችም ይሄን አስበው ነው ኢንተርፌር ማድረግ ያለባቸው ስለዚህ ምን ይጠይቃል ማለት ነው አሉ ከሌ ከሌ ለለህም አልችላቸው በርግጠኝነት አሉ ወይ ተነጋግረው ቁጭ ብለው በትንሽ የችግሮቻቸው መፍታት የሚችሉ ወይ ደግሞ መግባባት የሚችሉትም መስዋዕትነታቸውን ከፍ ማድረግ ከቻሉ ባላቸው ትንሽ የሌቨል ላይ ማንቀሳቀስ የሚችሉ አሉ ሰው በተወሰነ ደረጃ ላይ ያመናቸው ሰዎች አሉ እነ በቀለ ገርባ እነ እስክድር እና አንዱ ዓለም እነ ዶክተር መራራ የመሳሰሉትን ከውጭም ከውስጥም ጨምረው ወደፊት ለፊት ላይ ቢሄዱ በስነ ስርዓት ማድረግ ይችላሉ ስለዚህ ትልቁ የኢሃዲግን አይዲዮሎጂካል አፓራተስ መስበር የሚችል ፖለቲካል ፓርቲ አለ ከሪሊጂየስ ኢንስቲትዩሽን መነጠል የሚችል ከትምህርት ቤት ላይ ከሰገሰጋቸው ካድሬው አስተሳሰብ መነጠል የሚችል እንደ ሪዮት ዓለም ማስፈጸሚያ አፓራተስ አድርጎ መሰረቱ ያ ነው ስለዚህ እነኛን መነጠል ከቻሉና ለመስዋዕትነት ከተዘጋጁ በርግጠኝነት አሉ ብዬ ነው የምናገረው እንግዲህ የዛ አይነት አቅም ያለው የፖለቲካ ድርጅት በቅርብ ጊዜ መፈጠር የሚችልበት አጋጣሚ ለዛውም በአስቸኳይ ጊዜ አዋጅ ውስጥ ባለንበት ሁኔታ ከዛ በፊትም እነዛ ጥረቶች የተሳኩ አይመስለኝም በት ኢን ኤኒ ኬዝ አይ ቲንክ አንድ ትልቅ ተስፋ የሚሰጠው ብዬ የምወስደው ነገር ህዝቡ እንደ ህዝብ እያደረገ ያለው እንቅስቃሴ መሬት ላይ እምቢተኝነቱ አልገዛም ባይነቱ ለእንደዚህ አይነቱ ስርዓት አልበረከክም ማለቱ ተስፋ የሚሰጥ ነው ተቃዋሚውም ግለሰቦችም የውጭው መንግስታትም
አግሩ ላይ ያለው መንግስትን ኢግኖር ሊያደርገው የማይችለው ትልቁ አይ ቲንክ ተስፋ የሚሰጠው ነገር ነው። አስቸኳይ ጊዜ አዋጁ ነገ ለፓርላማ ይቀርባል የሚል ኢንፎርሜሽን ነው ያለው። አክቲቪስቶች የፓርላማ አባላቶች ይህንን የአስቸኳይ ጊዜ አዋጅ ማሳለፍ የለባችሁም እያሉ ነው። አቶ ያሬድ ያልፋል ብሎ ያስጠብቃሉ? ይመስለኛል የሚያልፍ ይመስለኛል። ኢንፎርሜሽን ህጎቹን አላቀም። ለምሳሌ የኦሮሚያ ክልል ተወካዮች በሙሉ 187 ድምጽ አላቸው መሰለኝ። እነሱ በሙሉ እምቢ ካሉ በቂ ናቸው ወይ ህጉን ዳልስ ለማገድ የሚለውን ስሌቱን አላቀው። እንደዛ ከሆነ ምናልባት የኦሮሚያ ተወካዮች ያን ማረግ ይችሉ ይሆናል። ግን በቀደም የወጣው በአጃንስ ፍራንስ ፕሬስ በኤፍፒ የወጣው መግለጫ ማነው ዜና እውነት ከሆነ የኦሮሚያ ክልል የህትመት ኃላፊ የሆነ ሰው ኦፒዲኦ ተቀብሎታል ጊዜያዊ አዋጁን የሚል መግለጫ ሰጥቷል። ከዛ ወዲያ ማስተባበያ ለማየት ሞክሬ ያለው አላየሁም ከ ኦህዴድ የተሰጠ ማስተባበያ። ምናልባት ትላንትና የኦህዴድ የፓርላማ አባላት ተገናኝተው የአስቸኳይ ጊዜ አዋጁን ሙሉ በሙሉ እንደማይቀበሉት ተስማምተው እንደተለያዩ ነው መረጃ የነበረው። እንደዛ የሚል መረጃ ፌስቡክ ላይ ይወጣ ይቻለው። ግን በኤፍፒ ደረጃ የኦህዴድ ኃላፊ የሆነ ሰው እንደዚህ ኦህዴድ ተቀብሎታል የሚል ነገር ወጥቶ እንደ ድርጅት ወጥቶ ሊያስተባብሉ አለመቻላቸው ወይም አለመፍቀዳቸው ቢያንስ መሐላቸው የሐሳብ ልዩነት እንዳለ ሊጠቁመን ይገባ ይመስለኛል። ሶ በተወሰነ ደረጃ ባዴን ውስጥ ሰፖርት ሊኖረው ይችላል ብዬ ገምታለሁ። ደቡብና ወያኔ ማነው ትግራይ ተወካዮች መሐል ሚኖረውን ድጋፍ ጨምሮ የማለፍ እድሉ ከፍተኛ ነው። ስለዚህ ሊያልፍ እንደሚችል ግምት አድርገን ኢቨን ዶ ህገ መንግስት ያለው ማገር ቢሆን ህገ መንግስቱን እንዳሻው ሲረግጥ የኖረ አገዛዝ እንደነበረን ግምት አድርገን የዚህ አዋጅ ማለፍ ምንም የተለየ ነገር የሚፈጥረው አይኖርም ብለን ማሰብ ነው ያለብን ብዬ ነው ማምነው ነው። ኢህአዴግ ውስጥም የመጣውን ያሳሰብ ለውጥ ሊገታው አይችልም። አሁን በቀደም አይታችሁ እንደሆነ የአባይ ጸሐዬ ወጥቶ ካሁን በኋላ የፌደራል ፕሮጀክቶች በህዝብ ብዛትና በክልሎች የቆዳ ስፋት ይደረግ የሚለው ሐሳብ ይዘን ደህና ነን እንደ ኢህአዴግ ውስጣችን አልታመመም ማለት አንችልም። ይሄን አይነት አሳሰብ ያላቸው ሰዎች ባዴንና ኦህዴድ ውስጥ አሉ። እንዲህ አይነት አስተሳሰብ ይዘው አብረን መቀጠል አንችልም በኢህአዴግ መቃብር ላይ ካልሆነ ብሎ ነው የሚናገር። ሶ የፍትሃዊ ተጠቃሚነት ጥያቄ ደግሞ በሁለቱ ክልሎች ህዝቦች መሃል ጠንካራው ጥያቄ ነው፣ ትልቁ የህዝብ ጥያቄ ነው። not only that የባዴንና ኦህዴድ አመራር ውስጥ በጣም ድጋፍ ያለው ጥያቄ ነው። ስለዚህ ይሄ ትግራይ የአንደኛ ደረጃ ዜጎች መኖሪያ ነው የሚለው የቲፒኤልኤፍ አስተሳሰብ ከነዚህ ክልልና ከክልሎቹ ፓርቲዎች ጋር የመጋጨት እድሉ ህያው እንትን ነው። በቃ ምንም ሊቀይሩት የማይችሉ ነገር ነው። ሙሉ ለሙሉ የሐሳብ ለውጥ እስካላደረጉ ድረስ ይሄ ነገር አያስኬድም፣ ይጎዳናል እስካላሉ ድረስ። አክቹሊ ኢህአዴግ የሬሌቨንት ሆኖ የለውጡ አካል ለመሆን መጣር ያለበት እሱ ነው እንጂ ኢቨን እኛ ብዙ መለመን ያለብን አይመስለኝም። ምክንያቱም በዚህ 27 ዓመታት ውስጥ ብዙ ወንጀሎች ፈጽመዋል። ወደ ማሌዥያ እና ታይላንድ በቢሊዮኖች የሚቆጠሩ ዶላሮች አሽሽተዋል። ብዙ ግፍ ተፈጽመዋል። እኔና መሰሎቼ አትሊስት አይ ካን ሴይ ጃዋር እና ሌሎች አይነት ሰዎች እስከዛሬ ዘረፋችሁትን ዳትስ ፋይን ወስዳችሁ ፎቅሰሩበት ታይላንድ፣ እስከ ዛሬ ለገረፋችሁን እንትን አቁሙልን ምንድነው ስሙ
መታሰብ ያቆሙልን ግድ የለም አንጠይቃቸው አገራችንን ግን ወደ ተሻለ የዲሞክራሲያዊ ተስፋ ለመግባት እዚህ ላይ እንስማማ ተስማሙ ሚል ፍላጎት አለ እነሱ መሆን አለባቸው ይሄንን ምንሰጣቸውን በምንድነው በወርቅ ሳህን ምናቀርብላቸውን ግብዣ ለመቀበል መፈለግ ያለባቸው ይሄንን ቢቢሉ ሚደርስባቸው የማይወርሱት ለልጆቻቸው ማያወርሱት አገር ለልጆቻቸው ማያወርሱት ንብረት ነው የሚሆነው እና ምንም መፍራት ያለብን አይመስለኝም አገሪቱ ትጎዳለች ወለ ስለዚህ ይቅር የማለቱስ ስልጣን ህዝቡነት ቃቸው ኦሬዲ ይቅር ብለናቸዋል እያላችሁ ነው ወደን አይመስለኝም እሱን መናደርገው ሞጭረው እስከለተ ሞታቸው ድረስ ሚታገሉን ከሆነ ከባድ ያደርገዋል ትራንዚሽኑ ከባድ ያደርገዋል ለውጡን ሁሌ መነሳት ያለብን ኢህአዴግ ውስጥ ለውጥ መንፈስ ቢመጣ ይጥቅማል ይሄን ሀገር ሚል አስተሳሰብስ በበኩሌ የገባሁት ምንድነው የተቃዋሚ ፓርቲዎችን ሁኔታ ሳይ በአመራሮቹ ደረጃ ያለውን ብስለት ሳይ የድርጅት አቅማቸውን ሳይ እርስ በርስ ለመስራት ያላቸውን ዋጋችነት ሳይ እነዚህ ነገሮች በሙሉ ደካማ ናቸው እነዚህ ባሉበት ሁኔታ እና በስቴቱ ደግሞ ባለው እንትን የመጨቆን አቅምና እንትኑ ፍላጎቱ ጋር ሳይ ሜቢ እነሱ መሃል የሚከፋፍሏቸው የሚለያዩአቸው ቅሬታ የሚፈጥሩባቸውን ኤሌመንቶች ፈልፍሎ አውጥቶ በነዛ ዙሪያ የፖለቲካ ስራ ቢሰራ ክፍተት ይፈጥራል ይሄ ለፖለቲካ ምህዳሩ መስፋት የራሱን አስተዋጽኦ ያረጋል ሚል አስተሳሰብ ውስጥ የገባሁት ለዛ ነው ልክ ነው ዛሬ አድርሶናል ትልቅ ፖይንት ነው ሊነሳ ሱ ፖይንት ሊነሳ የሚገባ በተለይም በህዝቡ በኩል ሆነው ሐሳቦችን አርቲኩሌት ያደረጉ ያሉት ህዝቦች ግለሰቦች ሊያዩት ከሚገባ ሊፈትሹ ከሚገባ አይ ቲንክ አንዱ ፖዚሽን ነው ብዙ ጊዜ ስልጣን ላይ ያሉ ሰዎች በስልጣን ዘመናቸው ብዙ የሚፈጽሙት ነገር አለ ያ የሚፈጽሙት ነገር ደግሞ ስልጣንን እንዳይለቁና በዛው የሚያደርሱትን የተለያየ አትሮሲቲ እንዲቀጥሉ የሚያደርግበት ሁኔታ አለ ስለዚህ ለዘላቂ ሰላም ሲባል ለለውጥ ሲባል ይቅር ማለትና አንዳንድ የአምነስቲ ኦፕሽኖችን መታየት አለባቸው አግሪ ግን ይሄ ሲሪየስሊ ልንነጋገርበት የሚገባ ነገር ነው እንደ ህዝብ ሰው ማንሳት ትሩ ፖይንት ነው እስቲ ግረሱ ወደ አንተ ልምጣ ያሬድ ያነሳው ነጥብ አለ ምን ያህል ድምጽ እንደሚያስፈልግ አላቅም እንጂ የኦህዴድ የፓርላማ አባላት እዚህ ጉዳይ ላይ ከተስማሙ በሌሎች ድጋፍ ሊጥሉት ይችላሉ ያለው ነገር አለ የሚያስፈልገው ድምጽ 2/3 ነው በህገ መንግስቱ መሰረት ያስቸኳይ ጊዜ አዋጅን ለማሳለፍ የመቀመጫዎቹ ቁጥር 547 ነው 2/3 ማለት 183 ድምጽ ነው ኦህዴድ ያለው 178 ድምጽ ነው እኔ እስከማቀው ስለዚህ ቢያንስ ኦህዴድ 5 ድምጽ ይፈልጋል ማለት ነው ከሌላ ተቋማቶች ከሌላ ድርጅቶች ይሄንን ለመጣል እስቲ ምን ያህል ነው የዚህ ካለ መረጃ አንጻር ትላንትና ሲወሩ የነበሩ ነገሮች አሉ ከዛም በኋላ የተደረጉ ያሉ ጫናዎች አሉ ያለ ማለፍ እድሉ ምን ያህል ነው ባንተ እይታ የመጀመሪያ ድምጽ እንደተባለው አይ ቲንክ ኳሊፋይድ የሆነ ማጆሪቲ ነው የሚያስፈልገው 2/3 ስለዚህ ወደ 365 ኦህዲድ ከኦሮሚያ 178 ነው ያለው ግን ኦህዲድ ውስጥ ራሱ ምን ያህል ወጥ አቋም አለ የሚለው ጥያቄ ነው እንጂ አዲስ አበባ ውስጥ የኦህዲድ አባል የሆኑ በአዲስ አበባ እንኳን አይ ቲንክ አዲስ አበባ ውስጥ የተመረጡ ሰዎች አሉ ሌላ ደግሞ ከድሬዳዋ የተመረጡ ሰዎች አሉ ከአማራ ክልል ልዩ የኦሮሚያ ዞን የሚባል ውስጥም የተመረጡ ሰዎች አሉ ለዛም የሚበቃ ድምጽ የሚያጡ አይመስለኝም ኦህዲድ አባል ራሱ የሆኑ ማለት ነው ግን ትናንትና የተባለው ነገር እውነት እንደሆነ ነው ያረጋገጥኩት በሌላ መንገድም ለብቻ ተሰብስበው ተጠይቀው እንቢ እንዳሉ አሁንም ግን ማስፈራራትና እንትን ማድረጉ ሎቢ ማድረጉ እንደቀጠለ ነው
ሎቢ ማድረጉ ብቻም ሳይሆን የተወሰኑ የሆኑ አመራሮችም ይሄንን ነገር እንደድል አሁን ቀደም ያለው ነገር ነው። ኦሆዱድ ውስጥ ራሱ እነለማ ወጥ የሆነ አቋም ለማሰረጽ ሙሉ በሙሉ ድርጅቱን አጥርተው አንድ ወጥ ዳይሬክሽን ላይ ለማቆም ጊዜውንም አልነበራቸውም። እስካሁንም ያንን ነገር የቻሉ አይመስልኝም። ስለዚህ የተወሰኑ አመራሮች የተለያየ አይነት ሜሴጅ የሚያስተላልፉ ሎቢ ውስጥም የተሳተፉ አይነት ሎቢ የሚያደርጉ አባሎችም አመራሮችም እንዳሉ መረጃዎች የሚያሳዩት እና ምን ሊሆን ይችላል የሚለው ነገር ማዋጣቸው ከሆነ ለፓርላማውም ላያቀርቡት ይችላሉ። አይ ቲንክ ጊዜውን አራዝሞ ወደ ሌላ አዲስ በአዲስ መልክ ሊያውጁ ይችላሉ የሚል ሌላ ቲዮሪ አለ። ሶ ለኔ ግማሽ ነው የማለፍ ያለ ማለፍ። ማለፉ ግን ትንሽ ተጽዕኖ አይኖረውም። ከበፊቱ የተለየ ተጽዕኖ ነው ያለው። ይሄ በጣም በግልጽ በሀገር ውስጥ የተፈጠረውን አለመረጋጋት ለማረጋጋት ተብሎ ቢሉም ቅድም እንዳልኩት ኢህአዲግ ውስጥ የተፈጠሩ ድምፆችን ለመጨፍለቅ ነው። ስለዚህ ኢህአዲግ ውስጡ የሚደረጉ የለውጥ አቅጣጫዎችን ለመጨፍለቅ ስለሆነ ከበፊቱ የተለየ ኮንሲኮንስ ይኖረዋል የሚል እምነት አለኝ። ኮንሲኮንሱ ደግሞ አሁን የኦፒዲዮ አመራሮችም እዛ ውስጥ የሚደረጉ ጥረቶችንም ጭምር በጣም ገድቦ ወይንም ጨፍልቆ ወይ እንዲከፋፈሉ አድርጎ በህዝቡ ዘንድ ያላቸውንም ሌጂትመሲ እስካሁን ያገኙትንም ይሄ ኔጌቲቭ ሌጂትመሲንም ጭምር በጣም ሊሸረሽር የሚችል ያንን ነገር ለማድረግ ደግሞ በቲፒኤልኤፍ በኩል ቁርጠኝነቱ እንዳለ ቅድም አቶ ያሬድ ከተጠቀሰው እኔም በትግርኛ የአቶ አባይ ጸሐዬን ንግግር ሰምቻለሁ። ምንም ይሄ ፌር ዲስትሪቢዩሽን ኦፍ ሪሶርስ የሚባለውን ነገር በኢህአዲግ መቃብር ላይ ነው የምንቀበለው የሚል አይነት መልእክት ነው ያለው እና እንደዚህ የሚለው ግለሰብ ደግሞ እሱ ብቻ አይደለም፣ ሴኩሪቲው ከነሱ ጋር ነው ያለው፣ ሚሊተሪው ከነሱ ጋር ነው ያለው። የሚሉትን ነገር ለማስፈጸም አቅም አላቸው። ለጊዜው አቅሙ አስቸኳይ ጊዜ አዋጁም እኮ ያንን ኮር አባይ ጸሐዬ የሚለውን ነገር ለማስፈጸም የመጣ ያለ ነገር ነው። ስለዚህ ኢህአዲግ ውስጥ እየተሰሙ ያሉ እስካሁን ተስፋ የሰጡ ለኢህአዲግም ተስፋ ሊሆኑ የሚችሉ ለህዝቡም ተስፋ ሊሆኑ የሚችሉ አሸጋጋሪ ሊሆኑ የሚችሉ ድምፆችንም ሊጨፈልቅ በህዝቡ ዘንድ ያላቸውንም ሌጂትመሲ እና ፐብሊክ ኢሜጅም በጣም ሊሸረሽርና ሊያበላሽ የሚችል አዲስ አይነት ሁኔታ ውስጥ የሚጨምረን ነው የሚመስለኝ። እና የእኛ የህዝቡ ትግል ይቀጥላል። የህዝቡ ትግል በየቀኑ የሚደረገው ነገር፣ በየቀኑ የሚደረገው ግድያ፣ ይሄ ነገር ኢኮኖሚክ ላይ ከፍተኛ ተጽዕኖ ስለሚፈጥር ሰዎች ከህዝባችን ከዚህ በኋላ ሌላ ምክንያት የሚያምጽበት ምክንያት እያገኘ ነው የሚሄድ። እየባሰ ነው እንጂ እየተሻለ አይሄድም። ግን ያ ነገር ደግሞ አቅጣጫ እንዲኖረው ከአሁን ጀምሮ ትርጉም ያለው ዲያሎግ በመካከል ለውጥ በሚፈልገው ኃይል መካከል ራሱ ያስፈልጋል። ምክንያቱም ኢህአዲግ ቀን በቀን ራሱን ከሬሌቫንት ከመሆን ከለውጥ ኃይል ከመሆን እያወጣ ያለ ነው የሚመስለኝ። እዛ ውስጥ ያሉ ድምፆችንም የመጨፍለቅ አቅጣጫ የያዘ ስለሆነ ማለት ነው። እንደዛ ነው ሀሳቤ። እስቲ ወደ ጠቅላይ ሚኒስትሩ ምርጫ እንሄድና እነዚህ ነጥቦች አይ ቲንክ ከዛ ጋም በጣም የሚገናኙበት ሁኔታ አለ። በአንድ መልኩ እኔ ጥያቄ የሆነብኝ ነገር በኢትዮጵያ ህገ መንግስት ጠቅላይ ሚኒስትሩ በጣም ትልቅ ስልጣን አለው። ዋነኛው የስራ አስፈጻሚው ስልጣን ያለው በሱ እጅ ነው። የምክር ቤት ሚኒስቴር የሚባሉት የሚኒስቴሮች አባል የሚሆኑበት ምክር ቤት ተጠያቂነታቸው፣ ተጠሪነታቸው ለጠቅላይ ሚኒስቴሩ ነው። ጠቅላይ ሚኒስቴሩ ሳይመረጥ የአስቸኳይ ጊዜ አዋጁን በተወካዮች ምክር ቤት ማስጸደቅ ለምን አስፈለገ? ይሄ አዲስ የሚመረጠው ጠቅላይ ሚኒስቴር ይህን የአስቸኳይ ጊዜ አዋጅ ይቀበለዋል ወይስ አይቀበለውም የሚለውን ነገር ማወቅ የለብንም? ምን ትላለች እዚህ ላይ ምን ይመስላል? ከዚህ በስተጀርባ ያለው ፋይዝ ኮምፕሌክስ ማቴማቲክስ። ኦኬ፣ መንግስታችን ውስብስብ የሆነ የሂሳብ ቫሪያብል አይወድም ካየሁት እና በተቻለው መጠን ቀለል ያለች x + y አይነት ነገር ነው የሚወደው። ስለዚህ አሁን ጠቅላይ ሚኒስቴር አስመርጦ ከዛ ለፓርላማ አቅርቦ ምናምን እጣፋንታው ምን ሊሆን ይችላል የሚለው ያስጋት ያለባቸውም ይመስለኛል። ኢመርጀንሲዋን በጣም ነው የፈለጓት። በጣም ያስታውቃል እኮ ሰው እስረኛ የታሰሩት እስረኛ ተፈቶለት
እሱን ይያጣጣመ ባለበት ሰዓት ላይ ያንን ተጠቅመው ጥሩ ትራንዚሽን ማድረግ ሲቻል እኮ ነው ቀጥታ መተው ኢመርጀንሲ ላይ የገቡት። ስለዚህ ኢመርጀንሲውን በጣም እንደፈለጓት ያስተውቃል። እንግዲህ እንዳልኩ ቫሪያብል ሲመጣ ለዛም ነው በቀለገርባ የሆነ መጥቶ ማትሱን ሂሳቡን ኮምፕሌክስ ካደረገባቸው መቀነስ፣ ዶክተር መራራን መቀነስ፣ የሙስሊሞች ምናምን መቀነስ፣ ቫሪያብል መቀነስ ነው። መቀነሱ ቀለል ያለች እንትን ነው የሚፈልጉት። ስለዚህ አሁንም የቅድም ተናግረናል ሪዝን ኦፍ ስቴት አይደለም ያለ በቃ ይሄ መሰረታዊ የገዢው ፓርቲ መገለጫው ከዚህ በፊትም 93 ላይ ሲከፈሉ ሩል ኦፍ ሎ አይደለም የህግ የበላይነት አይደለም የዳኛቸው የውስጥ የራሱ የፓርቲው አስተዳደራዊ እንት ነው 97 ላይ ሩል ኦፍ ሎ አልዳኛቸው ዶክተር ነጋሶን ከጥቅማ ጥቅም ውጪ ሲያረጉት ህግ አልዳኛቸው ለስዬ ባንድ ቀል ባንድ ለሊት ህግ ሲረቀቅ ህግ አልዳኛቸው ይሄ ሁሉ ሩል ኦፍ ሎ እና ሪዝን ኦፍ ስቴትን የሚቃወም ስለዚህ አሁንም የማያደርጉበት ቅድምም ተናግር ያለው መሰረታዊ ባህሪያቸው የፓርቲውን ህልውናና የቲፒኤልኤፍን የበላይነት አስቀጥሎ መሄድ ነው የሚመስለኝ። ይሄ ቀደም ተናግር ያለው ለነሱም ስተት ነው የሚሆነው። ስለዚህ እንትኑ የፓርላማውን ስልጣን እንትን ይላል፣ ህገ መንግስቱን ይቃወማል ምናምን የሚሉት ነገሮች እነኚህ ቃል የገባልን ነገር ሲያደርግ ብናየው ነበረ ኮሜንት እያደረግ ነው የምንሄደው። አሁን መሰረቱን አናክቶታል። I think ይሄንን ነጥብ አንስተናል ቅድም የህግ የበላይነት ህገ መንግስት ይያል የምናነሳቸው እነዚህ እሴቶች በማይከበሩበት ስርዓት ውስጥ አለመከበር ብቻ አይደለም እንደ መሰረት ስራ ላይ የሚውልበት ስርዓት ውስጥ ምን ያህል አምቢጊቲ እንደሚፈጥር ቅድም አስተምተው ሰነድ ያወጣናል። ስቲል ግን I think ፖለቲካዊ እንድምታው ማየት እንችላለን። ምንም ያህል ለገምተውን ለናገር ወደ አንተ ልመጣ ነው። እና ቀደም ይያልኩ እንደነበረው ጠቅላይ ሚኒስትሩ ከተመረጠ በኋላ ያስቸኳይ ጊዜ አዋጁ አስፈላጊ አይደለም ሊል ይችላል። ያኔ ማለት ስልጣን አለው። ትክክለኛው አካሄድ ጠቅላይ ሚኒስትሩ ከተመረጠ በኋላ አውቶሪቲ ያለው ስልጣን ያለው ሰው ያንን ጉዳይ ላስቸኳይ ለተወካዮች ምክር ቤት አቅርቦ ቢያጸድቅ ነበር። ትክክለኛው አካሄድ ኢቭን ከፓርቲው ማንጻር ማለት ነው። ለምንድን ነው ቀድመው ይሄንን ወደዛ መውሰድ የፈለጉት? መረጃ የለኝም ግን የፖለቲካ እሳቤ ከተቸበት እና የቴሌፎን አሰራር ደሞ ኦቨር ዘ ይርስ የታዘብኩትን ግምት አድርጌ ማየው ምንድነው በዚህ ሳምንት መጀመሪያ ላይ የኢሃዴግ ስብሰባ መካሄድ ነበረበት። የስብሰባውን ቀን ቀይረው ነው ከፓርላማው ያስቸኳይ ጊዜ አዋጅ በኋላ የኢሃዴግ ስብሰባ እንዲካሄድ ለሚቀጥለው ሳምንት ቀኑን ያስተላለፉት። የክልሉ ያመራሩ አባላት ሁሉ ገብተው ነበር ለዚህ ስብሰባ ኦሬዲ አዲስ አበባ። እና ይሄን ያደረጉበት ምክንያት የሚመስለኝ መጀመሪያ ኦፒዲዮን ማኑ ማስነካት የፈለጉ ይመስለኛል። እንደሚመስለኝ በኔ ግምት ኦህዴድ በጣም ከፍተኛ የሆነ የጠቅላይ ሚኒስትርነት ስልጣኑን ለመረከብ ፍላጎትም ፈቃደኛነትም ስላሳየ በአዲስ አበባ ዙሪያ ባሉት ኦሮሞዎች ደግሞ ከፍተኛ የሆነ ድጋፍ ስለመሰረተም ጭምር አዲስ አበባ ውስጥ አገር ጫታ ነው ሰላም ነው ብለው ተኝተው ለማደር ለወያኔ መሪዎች ከባድ ሆነባቸዋል። ዶምኔ ማየው ባለፉት 3 4 ወራት ማየው ነገር ምንድነው በስብሰባዎች ያሳበቡ አዲስ አበባን ጥሎ መሄድ ትግራይ ውስጥ መቆየት የዚህ ዞባ ወይንም ዞን ስብሰባ የዛኛው ምናምን እየተባለ እንደዛ የተረጋጋ ሁኔታ አይሰማቸውም ሴኩሪቲ አይሰማቸውም። ስለዚህ ኦፒዲኦን ጠቅላይ ሚኒስትርነቱን ብንሰጠው የተሻለ ፋታ ይገዛልን ይሆናል ሚል አስተያየት በወያኔዎች በኩል ያለ ይመስለኛል። ነገር ግን ያን ከመስጠታችን በፊት ኦፒዲኦ has to commit ለአስቸኳይ ጊዜ አዋጁ የሚል እምነት ይዘው ያንን ግፊት ያደረጉ ይመስለኛል። ለዚህም ነው ያ የኤፍፒ እንትን የዜና እንትን ሲወጣ ኦህዴድ ወጥቶ መቃወም ያልቻለው።
እናንተ ጊዜያዊ አዋጁን ደግፉ እኛ ጠቅላይ ሚኒስትር ቦታውን እንሰጣቸዋለን አይነት ቡሊንግ እና ማጭበርበር የተካሄደባቸው ይመስለኛል። ለዚህም ነው አንድም ይሄ ነገር ሊያልፍ ይችላል ማለት ነው። ይሄን ካረጉ በኋላ ግን ለዶክተር አብይ ጠቅላይ ሚኒስትርነቱ ሊሰጡትም ይችላሉ ሊከለክሉትም ይችላሉ ማዋረድ ደግሞ ከፈለጉ። በኦህዴድ የጊዜያዊ አዋጁን ደግፎ አስቸኳይ አዋጁን ደግፎ ወታደራዊ አዋጁን ደግፎ ከቆመ በኋላ የጠቅላይ ሚኒስትርነቱን ፖዚሽን ሲከለክሉት ከኦሮሞ ህዝብና አክቲቪስት ጋር የከፍተኛ የሆነ መለያየት ሊፈጥሩ እንደሚችሉ ያቃሉ። ሶ ለነሱ በሁለት ወፍ ባንድ ድንጋይ የመምታት አይነት ነገር መስሎ ነው የሚሰማኝ። በሌላ በኩል ግን የጠቅላይ ሚኒስትርነት ፖዚሽኑን ኢቨን ለሽፈራው ሽጉጤ ሊሰጡም ይችሉበት አደጋ ሁሉ ያለ ይመስለኛል። ምክንያቱም የራሳቸው 45 ድምጽ አላቸው ወያኔዎች፣ የደቡቡ 45 ድምጽ አላቸው፣ ከበአዴን 4-5-10 ድምጽ ሊያጡ አይችሉም። ሶ ወሳኙ ማን ይሁን የሚለው ላይ ሁሉ ወሳኙ እጅ ያለው በወያኔ እጅ ነው የሚል አስተሳሰብ ነው ያለኝ እኔ። ግረሱ ወደ አንተ መጣለሁ። እዚህ ጋር ብዙ ነጥብ አለ። በአንድ መልኩ ያሬድ እንዳለው የአስቸኳይ ጊዜ አዋጁን ይፈልጉታል። የአስቸኳይ ጊዜ አዋጁን ሴኩር ካደረጉ በኋላ ጠቅላይ ሚኒስትርነቱን ለኦህዴድ ቢሰጡም ምንም አይደለም፣ ወይም ደግሞ ኦህዴድ ፕሮሚስ ተደርጎም ሊሆን ይችላል። ኤኤፍፒ ላይ የነበረው መግለጫ በተወሰነ ደረጃ እንመለከታለን ያለው ነገር አለ። እስቲ ምንድነው ያንተ እይታ ጀነራል እዚህ ላይ? እኔ የጠቅላይ ሚኒስትርነቱን መውሰድ የፓርቲ አስቸኳይ ጊዜ አዋጁን ለመቀበል አይ ቲንክ ኦህዴድ ውስጥ እንደ ፓኬጅ ያለኝ መረጃ የሚያሳየው የኦህዴዶች በኢህአዴግ ስብሰባ ለምክር ቤት ስብሰባ ላይ መጀመሪያ ላይ ሲደራደሩ እስረኞችን ለማስፈታት ሲደራደሩ ምንድነው የሚደረግ? ኦኬ ይሰማላው ይሻላል። ኦኬ የኢህአዴግ ምክር ቤት የተባለው ስብሰባ ላይ መጀመሪያ ሲደራደሩ ምንድነው የኢህአዴግ ስራ አስፈጻሚ ስብሰባው ላይ ማለት ሲደራደሩ ለእስረኞች መፈታት ሲደራደሩ አንደኛው ችግሮች ከተከሰቱ የአስቸኳይ ጊዜ አዋጅ ማወጅን እንደ ኮንዲሽን ቲፒኤልኤፎቹ እንዳቀረቡና ያንን አይነት ስምምነት አለ የሚል ማለት ያልተረጋገጠም መረጃ አለኝ። አሁን ግን ለጠቅላይ ሚኒስትርነቱ ምንም አይነት ፓኬጅ ያለ አይመስለኝም። አብዛኛው አመራርም የተወሰነ አመራር ቢያንስ በዚህ ነገር የሚስማማ አይመስለኝም። ግን እዛ ውስጥ ያንን ነገር የሚፈልጉ አካሎች አሉ። ኢህአዴግ አሁን እያደረገ ያለው ሁለት ሶስት ነገር ነው። አንደኛ የተወሰኑ ኦህዴድ ሊያቀርባቸው የሚፈልጋቸው ግለሰቦች ላይ በጣም የተቀናጀ ዘመቻ ይካሄዳል። አይጋ ፎረምን ከደሱ ጋር የተያያዙ ዌብሳይቶችን ብታዩ ግለሰቦችንም ኢቨን ቲፒኤልኤፍ ላይ ክሪቲካል የሆኑ ከቲፒኤልኤፍ ጋር የተያያዙ ሰዎችን ብታዩ በጣም አግሬሲቭ የሆነ ካምፔን ያካሄዳል። ስለዚህ ምርጫውን አይፈልጉም፣ የተወሰነ ፕሪፈረንስም ያሳያሉ። ስለዚህ ይህንን ነገር እዛ አካባቢ ይመጣሉ የሚባሉ ግለሰቦችን ሰዎቹ ፊት ያደርጋሉ አያደርጉም ሌላ ጥያቄ ነው። ግን እነሱ እንደማይፈልጉ የሚያሳይ በጣም ብዙ ምልክት አለ። ሁለተኛ የኢህአዴግ ሊቀመንበርነትና ፕራይም ሚኒስትርነትንም ለመለያየት ፍላጎት አለ። የበረከት ስምኦንን በቅርብ ጊዜ ኢንተርቪው ማየት ትችላላችሁ። ማንኛውም ሰው ከተጠቆመ ሊሆን ይችላል ሊወዳደር ይችላል የሚል አይነት ነገር አለ። ስለዚህ የግድ የኢህአዴግ የአንድ ድርጅት ቸር ፐርሰን የሆነ ኢህአዴግ ሊቀመንበር ሆኖ ከዛ በኋላ እንደዛ ይሆናል የሚለው ነገር ራሱ ሁለቱ ሊለያይ የሚችልበት ሁኔታ። ሶስተኛ ምርጫ ራሱ በተፈለገው መንገድ እንኳን ቢሄድ የአስቸኳይ ጊዜ ከታወጀ በኋላ ከሆነ ይሄ ሰውዬ ስድስት ወር ይሄ ሲቆይ ብዙ ቦታዎች ልክ አሁን በየቦታው ግድ እየተደረገ ነው። የነቀምቴ መየሩ እና ምክትሉ ታስረዋል። በየቦታው እንደዚህ አይነት ነገሮች ይከሰታሉ። ለዚህ አይነት ሁኔታ ውስጥ ፕራይም ሚኒስትር የሆነ ሰው በጣም ዲሌጂትማይዝድ በሆነ ሁኔታ ነው እንትኑ ሲነሳ እንኳን ሊነሳ የሚችለው። ስለዚህ አንደኛ ምርጫውንም በተወሰነ ደረጃ አቅጣጫውን ማሳትና ኢሬሌቫንት ማድረግ ነው የሚመስለኝ። ሁለተኛ ከሆነም በኋላ ዲሌጂትሜት የሆነ ኢሜጁ የተበላሸ
አመራር እንዲመጣ ነው ከተፈለገው ለምሳሌ ኦፒዲዮን ካን ከመጣ ሶስተኛ ምናልባት ወደ ሚሊተሪ መሄድ አይነት ነገር ነው የሚመስለኝ እኔ ምክንያቱም ኢህአዲግ ውስጥ ያለው ነገር በዚህ መንገድ ሊያዋጣ ይችላል ስለዚህ ወይ ኦፒዲዮ ከዛ ዊዝድሮ ያደርጋል ወይ ደግሞ ውስጡ አዳዲስ ሁኔታዎች ሊከሰቱ ይችላሉ ለኤፍፒ የፈጠሩት ላይ በአደባባይ ወጥቶ ባይናገሩም በብዙ መልኩ የአብዛኛው አመራር ስምምነት እንደሌለበት የሚያሳይ ብዙ መረጃ አለ የትላንትና ተሰብስቦ እንደዛ መወሰናቸውም ራሱ ያ ነገር ሜንስትሪም ኦፒዲዮ እንዳልሆነ ነው የሚያሳየውና አይ ቲንክ አብዛኛው ይሄ አዋጅ ይሄንኑ ነገር ለመጨፍለቅ ምርጫውንም ሂደት ለማደናቀፍ አጠቃላይ ደግሞ እዛ ውስጥ የሚደረገውንም የሪፎርም ጥረቶችንም ለማደናቀፍ የመጣ ነው የሚመስለኝ እና ብዙ ኮንሲኮንስ ይኖረዋል የሚል እምነት አለኝ እኔ። እንግዲህ አይ ቲንክ በጣም ኢትዮጵያ ላይ ኮንስፒሬሲ ቲዮሪ ስር በሰደደ መልኩ በተለያየ አቅጣጫ የተለያየ ኢንፎርሜሽን ከተወራባቸው ጊዜዎች አንዱ ይመስለኛል ይሄ። መረጃ ማግኘት የሚችሉ ሰዎችም መረጃ ማግኘት ያልቻሉበት በጣም ትልቅ ኮንፊውዥን ያለበት ጊዜ ነው። ነገር ግን አይ ቲንክ ጠቅላይ ሚኒስትሩ የግድ የፓርቲው መሪ መሆን መቻል የለበትም የሚለው የአቶ በረከት አመለካከት ከህግ አንጻር ወይም ከህገ መንግስት አንጻር ልክ ነው መሆን መቻል የለበትም። የጠቅላይ ሚኒስትሩ ትልቁ ሪኳየርመንት የፓርላማ አባል መሆን መቻል አለበት ነው። በፓርላማ ከተመረጠ ጠቅላይ ሚኒስትር መሆን ይችላል የፓርቲ መሪ ባይሆንም። ነገር ግን ፓርቲውን የማይቆጣጠር ጠቅላይ ሚኒስትር አይደለም፣ በስም ብቻ ነው ጠቅላይ ሚኒስትር የሚሆነው። በፓርላመንታሪ ስርዓት ውስጥ ትልቁ አንድ ጠቅላይ ሚኒስትር የሚያደርገው የፓርቲ መሪ መሆኑ ነው። የፓርቲውን መሽን መቆጣጠር ይችላል ማለት ነው። የፓርቲውን መሽን ካልተቆጣጠር ፓርላመንታሪ ሲስተም ውስጥ መንግስት ብትመራ ምንም ስልጣን የለም። ዲፔንድ የምታደርገው ፓርቲውን የሚመራው ሰው ላይ ነው። ፓርቲውን የሚመራው ሰው ካንተ በላይ ስልጣን ሊኖረው ይችላል ማለት ነው። ሶ ያ የሚባለው ምንን ለማምጣት እንደሆነ ባይገባኝም ከዚህ በፊትም ተደርጎ የማይታወቅ ነው። አሁን ሊደረግ የሚችልበት ምክንያት አም ኖት ሹር። ነገር ግን ይሄ ጠቅላይ ሚኒስትር የሚባለው ሰው ተመርጦ ቢመጣና ብናየው የአስቸኳይ ጊዜ አዋጁን ካላመነበት ሊሰርዘው ይችላል። ጠቅላይ ሚኒስትር ያንን ስልጣን አለው። ነገር ግን ምን ያህል ስልጣኑን መጠቀም ይችላል፣ ምን ያህል ዴሪንግ ይሆናል የሚለው ነገር ያው ጥያቄ ውስጥ ነው የሚሆነው እሱ። እስቲ ወደ መጨረሻ ጥያቄ ልምጣና ኦህዴድ በጣም በሰፊው እዚህ ጉዳይ ላይ ሲሰራ ነበረ። ተስፋም ሲያደርግ የነበረ ድርጅት ነው። ሌጂቲሜትሊ የስርዓቱን አወቃቀር ስታየው ስርዓቱ የተለያዩ ችግሮች አሉበት። ከሌጂቲመሲ አንፃር እሱ ምንም ጥያቄ የለውም ስንድለው የነበረው ነው። ግን ያለውን መዋቅር እንደ መነሻ ብንወስድ በዚህ መዋቅር ውስጥ ይገባዋል የምትለው አካል ቢኖር ኦህዴድ ነው። ትግራይ ለረጅም ጊዜ ሲገዛ ነበረ፣ የደቡብ ድርጅት ሲገዛ ነበር፣ ኦህዴድ አልገዛም። በዛው ኮረፕት የሆነው ሲስተም ውስጥ ማለት ነው። ናው ዩ ኖ ሰከንድ ኦርደር የሆነ ጥያቄ ልጠይቁኝ ትችላላችሁ፣ ግን አስፈላጊ ሆኖ ለዛ መሄድ እንችላለን። ኦህዴድ በጠቅላይ ሚኒስትርነት የመመረጥ እድል ባያገኝ እንድምታው ምንድን ነው? ፈይዝ ካንተ ልጀምር። ያለመመረጥ እድልም አለው። መጀመሪያ ነገ ቢሆን ተስፋ አድርጌ ነበር ባይቀየር፣ በጣም ተስፋ አድርጌ ነበር። እንደውም 80 ለዶክተር አብይ 10 ለደመቀና ለሽፈራው ነበር የሰጠሁት ከራሴ እንትኖች ተነስቼ። ሲቀየር ግን በተለይ እንደ ቲፒኤልኤፍ ለውጥን ጥያቄን ካለማስተናገድ ባህሪው አንጻር ለኦፒዲዮ ይሄን አሳልፈን ሰጠን ማለት የልብ እንዲስተማቸው ማድረግ። ስለዚህ ይሄንን ለነሱ እንደ ሽንፈት ነው የሚያዩት። እንደ ሽንፈት ስለሚያዩት አሳልፈው ያለ መስጠት እድላቸው እየሰፋ ነው የሚሄደው ከአሁን በኋላ። ስለዚህ ለኦፒዲዮ አልሰጡትም ማለት የኦሮሞ ማህበረሰብ እንደ ጥያቄ ያነሳቸውን ጥያቄዎች ተስፋ ያደረገባቸውን ጥያቄዎች አሁንም ለመመለስ ዝግጁነት አለመኖሩን ማሳያዎች ናቸው። ቢያንስ አይ ይሄ ማህበረሰብ ይሄን ያክል ትግል ከታገለ ይሄን ያክል ሺህ ሰው ከሞተበት
ካለው እስከዛሬ ከነበረው ከትግሉ ከምን አንጻር የረጅም ጊዜ ትግሉ አንጻር እስቲ ማህበረሰቡን ለማስተሳሰር አሁን ለኦፒዲዮን ንስጠውና መሻከሩ ይቀንስ አንዱ አንዱ እንዲህ ብለው ለኦፒዲዮ የመስጠት እድሉ እንደ ሀገር ታሪክ ነው የምናወራው። ለኦፒዲዮ የመስጠት እድሉ ሰፊ ነበር መሆን የነበረበት ብዬ ነው ማምነው። ነገር ግን ያንን እንዳያደርጉ አንድ ቲፒኤልኤፍ እንደምታው ምንድነው አሁንም ቢሆን ያንበሳ ድርሻውን ሙሉ ለሙሉ እየተቀለለና እየሾመ መሄድ ነው የሚፈልገው። ኦፒዲዮን ቢያረጋው ትልቁ ስጋት የሚሆነው ምንድነው ነገ ምን አይነት ጉርጓዶስ ሊከተኝ ይችላል የሚለውም ስጋት ይኖርባቸዋል። ስለዚህ በተለይ ለለውጥ ዝግጁ ያልሆኑት የመከላከያ አካባቢ ያሉ ጄነራሎች የነሱ ጫና ግፊት ከፍተኛ እንደሆነ ማየት ይቻላል ነው እሱን ነው የሚገነው ማለት ሎፒዱ አልሰጡት ማለት ኢቭን ቢሰጠው እንኳን ለኩዴታ የሚዘጋጁ ነው የሚመስለኝ እስከዛ ድረስ ማስተሳሰባቸው። ስለዚህ ተቀለለልህ ምንድነው ኦፒዲዮ ተቀናቃኝ ሆኖ እንዲወጣ አይፈልገም። እስካሁንም የነበረው መቆጣጠር የሚችሉት የትሮያን ሆርስ የሚመስል ነገር አይነት ነገር ነው የሚመስለኝ። የነ ከኦነግ ጋር ለመደራደር የሚያረጉት ትግል የነ ዶክተር መራራ መፈታት የነ ዶክተር በቀለ ገርባ መፈታት ሁሉ አንዱ የተረጠልኩበት ምንድነው ማህበረሰቡ እነ ዶክተር መራራ ያሉ ኦፒዲዮን እንደማደንቅና የኦፒዲዮ ደጋፊ እንደማይሆን ያቃሉ። ስለዚህ በሌላ ሳይድ ምን ማድረግ ነው የኦፒዲዮ ተቀናቃኝ ሌላ ግሩፕ ያዘጋጁላቸው ጠንካራ የሚባሉት የነኝን አቀም የሚቀንስ ማለት ነው። አርፋቹ ተቀመጡ አርፎ ባይቀመጡና ቢገፉ እንኳን ለኩዴታ የተዘጋጁ ናቸው። ስለዚህ ኦፒዲዮ እንዲወጣ ይፈልጋል ብዬ አላምነው። ኦኬ ኦኬ ታንክ ዩ ፌዝ ያሬድ ወደ አንተ ልምጣና እንግዲህ አሁን ስላለው መዋቅር ነው የምናወራው። ይሄ ግለሰቦች መመረጥ ያለባቸው በኮምፒተንሳቸው በእውቀታቸውና በልምዳቸው ነው እንጂ በብሔራቸው ምናምን አይደለም የሚለው አይደለም ያለው መዋቅር ውስጥ ራሳችንን እናቆምና ኢህአዴግ ያለውን የበላይነት ደግሞ ምንም ያህል ኦፒዲዮ በተወሰነ ደረጃ ነፃነቱን ለማወጅ እየታገለ ያለ ድርጅት ነው ብንልም ኢህአዴግ ስቲል የደቡብን ድርጅትና በአዴል ውስጥ ያለውን ኢንፍሉዌንስ ተጠቅሞ ኦፒዲዮ ወደ ስልጣን የሚመጣበትን ሁኔታ ሊገድል ይችላል። አይ ቲንክ አሁንም በተወሰነ ደረጃ እየታየ ያለው ይሄ ይመስለኛል። እና ይሄ ሁኔታ ቢፈጠር አሁን የኦሮሞ ህዝብ ላይ የተፈጠረ ኤክስፔክቴሽን አለ፣ ኦፒዲዮ ውስጥ የተፈጠረ ኤክስፔክቴሽን አለ። ይሄ ሁኔታ ቢፈጠርና እነዚህ ኤክስፔክቴሽኖች ከቦታ ባይደርሱ ምንድን ነው ሊፈጠር የሚችለው ቀውስ ድርጅቱ ውስጥ ከድርጅቱ ውጭ? ቀውስ ይፈጠራል ብዬ አላስብም። ምክንያቱም አቶ ለማ መገርሳ ከኦህዴድ ሊቀመንበርነት ወደ ምክትልነት ሲወርዱ በእኔ ግምት ሶፍት ኩ አይነት ነገር ነው ብዬ ነው የወሰድኩት። ኦፍኮርስ የፓርላማ ተመራጭ ስላልሆነ የሚል ነገር ሊቀርብ ይችላል። ግን አገሪቱ ላለችበት ሁኔታ እናት አቶ ለማ ኦሮሞ ስለሆነም ወይም የኦፒዲዮ አባል ስለሆነም ሳይሆን አገሪቱ ባለችበት ሁኔታ ካሁን ካለው ቀውስ አውጥቶ ወደ ብሔራዊ መግባባት ሊወስድ ይችል የነበረው የለማ ፐርሰናሊቲ ዝናና ተወዳጅነት ነበር። እና ኢህአዴግ ያንን ባለመምረጡ ትልቅ እሴት ነው ያበላሸው ብዬ ነው ማስበው በራሴ በኩል። እና ዶክተር አብይ ኦህዴድን ወክሎ እንዲመጣ አድርገዋል። እና ያኔ ለማ በነበረው ዝናና ተቀባይነት ሊመጣ አለመቻሉ የፈጠረው ምንም ቀውስ ስለሌለ አሁን ወያኔ ዶክተር አብይ ይሁን አይሁን በሚለው ላይ የሚያረገው ውሳኔ የሚፈጠረው ነገር ይኖራል ብዬ አላስብም። እዚህ ጋር ኢንተርቪው እናድርግና ከዚህ ጋር በተያያዘ አቶ ለማ ራሱ ወጥቶ የሰጠው በጣም ሰፊ የሆነ ቃለ ምልልስ አለ። ያንን ቃለ ምልልስ ሰማኔ እጁን ጠምዝዞ ሰው ያስወራ ወሬ አይመስለኝም። ኬርፉሊ የታሰበበትና ማንን ወደዛ ብንልክ በፌደራል መንግስት ደረጃ የተሻለ ስራ
ሊሰራልን ይችላል በክልል ደረጃስ ማን የተሻለ ስራ ሊሰራ ይችላል የሚል በጣም የታስበበት ከዛም አልፎ ደግሞ ይሄ የምንፈልገውን ስልጣን ልናገኝስ እንችላለን አንችልም የሚለውም ሊኖሩ የሚችሉ ፖቴንሻል ኮንስፒራሲዎችንም አስቦበት ያን ውሳኔ ወስኖ ይመስለኛል ለምድነው ሶፍትዌር ያልከው ምክንያቱ በአገሪቱ ያለችበትን ሁኔታ ከዚህ ሁኔታ ሊያወጣት ይችላል ተብሎ ኢያዴጎስ ሰው ሲፈልግ ሚገኝ አንድ ሰው በሁላችን አይን ማለት ነው ከኦሮሚያ ውጪም ባሉት ዜጎች አይን ለማ ላይ አይናችን ስላረፈ ያንን ማቅረብ በረከትም አባይ ጸሐየም ስዩምም አወልቃሲምም እኔም ልንደግፈው የሚገባ ነገር ብዬ ነው ማስበው ግን ያ ላይሆን የመቻሉ ነገር የተለያዩ ምክንያቶች ቀርባሉ የምራቦች ተጽኖም ነበር ሎቢንግ ነበር this is radical የሆነ ሰው ነው ከሱ ጋር መስራት አንችልም የሚል አስተያየት አላቸው የሚባልም ነገር ሰምቻለሁ ወያኔዎች በተለይ አሁን ትግራይ ውስጥ በተደረገው ሹምሽር የበለጠ አቅም ይዞ የመጣው ስብሃት ነጋ በኔሬሳ ላይ ካልሆነ አይደረግም አይነት ነገር አስተሳሰብ ነበረው ሶ በእነዚህ ሁሉ እነዚህን ሁሉ ግምት ውስጥ ያስገባ ነው ብዬ ነው ማስበው ለዚህ ነው እንደ ሶፍት ኩ ነው ምለው ኢትዮጵያ ካጣችው እድል አኳያ ሊያስተባብራት ልታምነው ምትችል ሰው ያንን እድል በመነፈጋችን ነው በዛ መልክ ወሰድኩት እንጂ ማቀው የተለየ መረጃ ወይንም ለማ ወጥቶ የተናገረው በአማርኛ ተተርጉሞ አንብቤዋለሁ ያንን ሙሉ ለሙሉ ውድቅ በማድረግ አይደለም ግን ሁሌም አንድ የፖለቲካ ውሳኔ በውስጡ ብዙ ፋክተርስ ናቸው እንትን የሚደረጉት የሚደመሩት የሚቀነሱት ምናምንና ያ ድምርና ቀንስ በተደረገበት ቀነሳ በተደረገበት ፕሮሰስ ውስጥ ያጣነው ኦፖርቹኒቲ ትልቅ ነው ለማለት ነው ያንን ቃል መጠቀምበት አሁንም ረፈደ በያላስብ አሁንም ለማን ጊዜያዊ ጠቅላይ ሚኒስትር አድርገው ማን ነው ምንድነው ምክትል ጠቅላይ ሚኒስትር አድርገው በጊዜያዊነት አዝ አክቲንግ ፕራይም ሚኒስትር መስራት ይችላል እምነቱ ካላቸው ወደፊት መራመድ ከፈለጉ ነገር ግን ኦፍ ኮርስ የሞተ እድል ይመስላል ከፈለጉማ አክቲንግ ማመቻልም የለበትም ከፈለጉ ህገ መንግስታዊ በሆነ መልኩ ምንም ህግ ሳይጥስ ጠቅላይ ሚኒስትር ሊሆንበት የሚችልበት ሁኔታ አለ የሚያስፈልገው ነገር ምርጫ ማካሄድ ነው ፓርላመንታሪ ኮንቬንሽን ይሄ በጣም የተለመደ ነገር ነው ምንም ችግር የለውም ዋናው ጥያቄ ግን አይ ቲንክ አንተም በተወሰነ ደረጃ ነክተሃል በጣም በህርተኛ ተደርጎ የሚታይበት ሁኔታ አለ ይሄን ያህል ከህዝብ ጋር የሚቆም ግለሰብ እዚህ ቢመጣና የፌደራል የህግ አስፈጻሚነት ዋና ስልጣን መቆናጠጥ ቢችል በምን አይነት መልኩ ቲፒኤልኤፍ እዛ ስራ ውስጥ ያለው ፕሪቪሌጅ በአንድ ጊዜ አደጋ ላይ ሊወድቅ እንደሚችል በግልጽ ሲወራ ነበር። እንዳልከው እኔም ባለኝ መረጃ በእኔ መቃብር ላይ የሚሉ ሰዎች ነበሩ። ሶ አይ ቲንክ የለማ ቲም አብይን ለመላክ መወሰኑም ከዚህ አንጻር ይመስለኛል። not necessarily a soft support, at least in my view. እስቲ የራሱ ወዳንተ ልምጣ ይሄ መጨረሻው ጥያቄ ነው። አሁን እንዳልነው ኦፒዲኦ ይሄንን ስልጣን ባያገኝ አንደኛ ሁለት ነገር ነው ልጠይቅም ፈልገው አንደኛ ምንድነው ሊፈጠር የሚችለው የኦሮሞ ህዝብ እየጠበቀ ያለው ነገር አለ በተወሰነ ደረጃ እነለማ ለዚህ ህዝብ ስሉት የነበረው ሲሰጡት የነበረው ተስፋ ህዝቡን የማረጋጋት ስራ ሰርቷል በጣም ከመጠበቀው በላይ ይሄ የማረጋጋት ስራ ደግሞ እኛ የሚገባንን ስልጣን በክልል ደረጃ በፌደራል መንግስት ደረጃ ማግኘት ከቻለን የህዝቡን ጥያቄ መመለስ እንችላለን የሚል በተለደጋጋሚ ሲነገር የነበረ ሲሰጥ የነበረ ተስፋ ስለነበረ ነው ናው የማይመረጥ ሆነ ወዴት በዛ ደረጃ ይሄ ተስፋ ሲግኒፊካንት በሆነ መልኩ ይመናመናል ስለዚህ ይሄ ህዝቡ ላይ የሚፈጠረው ክልሉ ላይ የሚፈጠረው ችግር ምንድነው ባንተ እይታ ሁለተኛ ደረጃ ኦፒዲዮ ይሄንን የማያገኝ ከሆነ ኢህአዴግን ለቆ መውጣት ይኖርበታል ያንን ኦፕሽን ኮንሲደር ማድረግ አለበት እስቲ ሁለቱ ላይ ያለህን አመለካከት አስተያየት
አንደኛ ይሄ አብይና በለማ መከከል ባለው ነገር ላይ አቀደም አቶ ያሬድ ካላችሁ ነገሮች አብዛኛችን እኔ ማለስማማባቸው ነገሮች ናቸው። እነዚህ አሁን ስካውን የመጡ ለውጦች የለማ የብቻው የግሉ ናቸው የሚል እምነት የለኝም። እኔ ቴሌቪዥኑ ላይ የቦርድ ሸርማኑ አብይ ነው። ቴሌቪዥኑ ከሞላ ጎደል ከተጀመረ ጊዜ ጀምሮ ኢንዲፔንደንት ሲሰራ የነበረው ከዛ ውጪ ደግሞ የኦሮሚያ ከተማና የምናምን ልማት ቢሮ የሚባለውን በኃላፊነት ሲሰራ የነበረው በምክትል ፕሬዚዳንት ማዕረግ ነው። እሱ ነው መሬት የመቀማቱ ምናምን አይነት ነገር ኦፒዲዮን በተወሰነ ደረጃ ሌጂቲመሲም እንዲያገኝ የተደረጉ ውሳኔዎችን ሲያደርግ የነበረው ያንን ነገር በበላይነት ሲመራ የነበረው አብይ ነው ማለት እሱ ኦፊስ ነው ያንን ነገር ሲያደርግ የነበረው እና በመካከላቸው በጣም ራዲካል ቢያንስ እስካሁን ባለው ሁኔታ ውስጥ ራዲካል የሆነ ልዩነት አለ የሚል እምነት የለኝም። እኔ የተደረጉ ነገሮችን በጋራ የተደረጉ ነገሮች ናቸው። ሌላኛው ደግሞ ያኛው ውሳኔ ሲወስኑ ከዚህ በፊት አይ ቲንክ 2 ወር 3 ወር በፊት እንደዚህ አይነት ቴንደንሲ እንዳለ ከዛው ከውስጥ አካባቢ ሰምቼ ነበረ። ስለዚህ አሁን ድንገት ተገደው ያደረጉት አይነት ነገር አይመስለኝም። ሁለተኛ ለማ ክልሉ ላይም ሲቆይ ይሄ ድርጅቱ በደንብ አልጸዳም፣ ክልሉ ችግር ያለበት ነው። ስለዚህ ቤዛቸውንም የማጠንከር ስትራቴጂካሊ የማሰብም ነው የሚመስለኝ። ምክንያቱም እዛ ሄደው እዚህ ነገሮች ኦርጋናይዝድ ባልሆኑበት ከሄድን ችግር ውስጥ እንገባለንም ከሚል ነገር። ስለዚህ የአብይ እዛም ሄድ የሶፍት ኮር የሚለው አይ ቲንክ ትክክለኛ ቲዮሪ አይመስለኝም። አክቹዋሊ ይሄ ነገር የተወሰነ ሰው በዛ መንገድ ሰው እንዲረዳ ቲፒኤልኤፍ ሰዎች መፈለግ ነው የሚፈልግ። አብይን ቲፒኤልኤፎቹ ፈልገውት ቢሆን ኖሮ ይሄ ሁላ አውትክራይ አናይብ ነበረ። አግሬሲቭ የሆነ ካምፔን ነበረ ሲያካሂዱ የነበሩበት እና እሱ ላይ ይሄ ሰውዬ ዊክ እና ሌላኛው ኤክስ ነምበር 2 ኃይለማርያም ከሆነ አይ ቲንክ እንደውም ፒስፉል ይሆናል በጣም ብዙ የሚመቻቸው ነገር ነው የሚመስለኝ። እና በሆዲድ ስመጥተው እዛ ተቀምጠው የፈለጉትን ነገር ማድረግ ቢችሉ ኖሮ እንደዛ አይልም። ስለዚህ የፈሩት ነገር እንዳለ የቲፒኤልኤፍ ሰዎች በደንብ የሚያሳይ ነገር ነው። ከዛ ውጭም ያሉ ደግሞ ከኦፒዲዮ ጋር የተወሰነ ጊዜ ሄደው በኋላ ወደ ኋላ ያፈገፈጉ ሰዎችም በተለያየ መንገድ ካምፔን ሲያደርጉ በደንብ ነው የሚታየው። እና ሶፍት ኩ ነው የሚለው ትክክለኛ ቲዮሪ አይመስለኝም። እና ለማም ደግሞ ቺኑ እንደዚህ ጋር የሚሸወድ ከሆነ እዛ ደርሶ ሌላ እንደማይሸወድ በምን እርግጠኛ መሆን ይችላል? ስለዚህ ይሄኛው ነገር በዚህ መንገድ ብንረዳው ኦፒዲዮ አሁን ፕራይም ሚኒስትሩነቱን የሚያጣበት ሁለት ሁኔታ አይነት ነገር ነው የሚከሰተው። ኦፒዲዮ ውስጥ የራሱ ሪፎርም የማድረግ አቅሙ እንዳለ ሆኖ ስፔስ እንዳለ ሆኖ የተወሰኑ በክልል ደረጃ የሚያደርጋቸው ነገሮች አሁን ባለው አንጻራዊ ኦቶኖመስ በሆነ መንገድ የሚቀጥልበትና የሚያጣ ከሆነ ከዊዝድሮ ማድረጉንም ኮንሲደር ሊያደርግ ይችላል። እሱ ከተጨባጭ የፖለቲካ ካልኩሌሽን ጋር የሚያያዝ ነገር ነው። ክልሉን ራሱ ኦቶኖመስ በሆነ መንገድ ኢህአዴግ ውስጥ ያለው ድምፅ አሁን ባለው ሁኔታ በተወሰነ ደረጃ ጠንካራ ሆኖ የሚቀጥል ከሆነ ባይሆንም ብዙ ችግርም ያለበት አይመስለኝም። እነሱም ደግሞ ዊዝድሮም ማለት ሌሎች አጠቃላይ ኮንሲደር የሚደረጉ ስትራቴጂክ ነገሮች ካልተ አዲስ ነገሮች ካልተፈጠሩ በስተቀር ነሰርሊ ስላጡ ከዛም መውጣት ያለባቸው አይመስለኝ። ደው ላይ በደንብ እየሰሩ እያጠነከሩ ከሌሎች ጋር ያላቸውን አሊያንስ በደንብ እያስተካከሉ መቀጠል ያለባቸው ነው የሚመስለኝ። እንደዛም ካጡ ማለት ነው አሁን ያለውን አቅማቸውን ይዘው ካጡ። ችግሩ ግን የአስቸኳይ ጊዜ አዋጁ ታውጆ አቅማቸው ተመናምኖ ሪፎርም የማድረግ አቅማቸውም ተመናምኖ ክልል ውስጥ ያላቸው ቁጥጥርም አቅም አጥቶ እና በህዝብ ፊት ያላቸውም ኢሜጅ ሙሉ በሙሉ ተበላሽቶ ስልጣኑንም ከላይ ካጡ አይ ቲንክ ኦፒዲዮ በጣም ችግር ውስጥ የሚገባ ነው የሚመስለኝ። እንደዚ አይነት ነገር ከሆነ አንዳንዶች ሰዎች ሪዛይንም ሊያደርጉ ይችላሉ የሚል ግምት አለኝ። ምክንያቱም በጣም ሬሌቫንት ሆነው ከህዝቡም ድጋፍ አገኙ፣ እዛ ውስጥም ከላይ የሚያስፈጽሙት ነገር የለም፣ ትርጉም የሌለው ከዚህ በፊት የተለመደው አይነት ኦፒዲዮ ነው የሚሆኑት። እና ስልጣኑን ካጡም ስልጣኑን የሚያጡበት ሁኔታ ይወሰናል የሚል እምነት አለኝ። መሀላቸውም ላይ ሌላ ግሩፕ አስነስተው ወይ ደግሞ ፕራይም ሚኒስትርነቱን ለሌላ ሰው ሰጥተው ቅድም እንደተባለው ሁለቱን ፕራይም ሚኒስትርሺፕ እና ቸርማንሺፑን ለማፋታት ጥረት የሚደረገውም ነገር ደካማ የሆነ ምንም አቅም መወሰን የማይችል ቤዝ የሌለው ጠቅላይ ሚኒስትር የመፍጠር ነው። በእንደዚህ አይነት ሁኔታም ስልጣን ካገኙ እሱ ራሱን የቻለ ችግር ነው የሚሆነው። እና ኦፒዲዮ ውስጥም ሌሎች ግሩፖች ሊያቆጠቁጡ
የሚችሉበት የበፊቱ አይነት ተላላኪዎች የሚመጡበትና የተለየ ነገር የምናይበት ሁኔታ ይፈጠራል እና ስልጣን የሚያወጡበት የተለየ አይነት ሁኔታ ነው ብዬ ነው የሚገምተው። ብቻ ኦፒዲ ውስጥ ብዙ የተቀየረ ነገር አለ እንላለን። አሁንም ከድሮ ቦታ ብዙም ያልተንቀሳቀሱ ግለሰቦች አሉ። እምነታቸው አመለካከታቸው የድሮ የሆኑ ሰዎች አሉ። ነገር ግን ለነለማ መገርሳ ትልቅ ራስ ምታት የሚሆነው ኦህዴድ ይሄ ፓርቲ ባለው መዋቅር ውስጥ የሚገባውን ስልጣን ማግኘት የማይችል ከሆነ ለኢህአዴግ ትልቁን መቀመጫ እያበረከተ ፓርላማ ውስጥ ትልቁን ክልል እየገዛ የሚገባውን በፓርቲ ደረጃ ክብር የማያገኝ ከሆነ ይሄ ፓርቲ ለኦሮሞ ህዝብም ክብር እንዳሌለው ነው የሚያመለክተው። It's just unthinkable. ኢህአዴግ ቲፒኤልኤፍን ለሀያ ምናምን ዓመት ሲያስገዛ ደሄድን የደቡብ ድርጅት ያስገዛ ኦፒዲዮ ስልጣን የሚያገኝበት ምን አይነት ሞራላዊ ወይም ደግሞ የህግ ወይም የፖለቲካ ምክንያት ወይም ማስረጃ ሊኖር ይችላል? ላይክ እንዴት ነው ይሄንን ለኦሮሞ ህዝብ ልትገልጽ የምትችለው? ይሄ ያለ በምን አይነት መልኩ ነው ኢህአዴግ የሚባለው ድርጅት ለኦሮሞ ህዝብ ሆስታይል ነው የሚለውን አመለካከት አይ አይደለም የምትለው? ይሄ ሲታይ ነው ማስረዳት የማይችሉ ከሆነ ኤክስፕሌይን ጀስቲፋይ ማድረግ የማይችሉ ከሆነ ለኦሮሞዝ ኦብቪስሊ በተወሰነ ደረጃ ከቅርብ ጊዜ ወዲህ ሲያገኙ የነበረው ይሄ ቤኔፊት ኦፍ ዘ ዳውት መደገፍ አይደለም ይሄ ማጨብጨብ አይደለም ግን ኮሺየስሊ ኦፕቲሚስቲክ ሆኖ በተወሰነ ደረጃ የደገፋቸው ያለ ህዝብ አለ። አይ ቲንክ እኛንም ጨምሮ ማለት ነው። በምን አይነት መልኩ ነው እዛ ድርጅት ውስጥ ቁጭ ብሎ ኦህዴድ ይሄ ድርጅት ለኦሮሞ ህዝብም ይሰራል ለኦሮሞ ህዝብም ምንም ሆስቲሊቲ የለውም ክብር አለው ብሎ ያስረዳን የሚችለው? ስለዚህ ወጥቶ መውጣት ኦፕሽን ሊሆን አይችልም ወይ? አንተ መልሳል የነ ጥያቄ ያሬድ ልጠይቅ። አይ ዶንት ኖ በጥያቄው ሪዝኒንግ ላይ ችግር አለኝ። እሺ ምክንያቱም ቻሌንጅ አድርገኝ። ኢህአዴግ ውስጥ ኦፒዲዮ የከፍተኛው ህዝብ ያለበትን ከፍተኛ የመሬት ክልል ያለበትን ህዝብ ወክላለው የሚል ድርጅት ስለሆነ ፕሪሚየርሺፑ ወይም ጠቅላይ ሚኒስትርነቱ ለሱ ይገባዋል የሚለው አሰራር ሌሎች ኢትዮጵያውያንን የማግለል አደጋ አለው እንዳስተሳሰብ ማለት ነው። ኳሊፋይ ያደረኩበት ሁኔታ አለ። አገሪቷ ላይ ያለው ህገ መንግስታዊ መዋቅር አለ፣ የፓርቲ መዋቅር አለ። ቅድም ተነግሬያለሁ ይሄንን። ይሄ አይ ግለሰቦች መመረጥ ያለባቸው በማንነታቸው ሳይሆን ሰው በመሆናቸው ኮምፒተንት በመሆናቸው ኤክስፒሪያንሳቸው ታይቶ ነው የሚለው መከራከሪያ ነጥብ አለ። እሱ አይ ቲንክ ለየት ያለ አናሊሲስ ይመስለኛል። ኢህአዴግ ኦፕሬስ ያደርግበት የነበረው አካሄድ አለ። የሚኒስቴርነት ወይም የሚኒስትር መስሪያ ቤቶችም በሚሰጡበት ጊዜ የብሔር ስሌት እየተሰላ ነው። ዲፕሎማት ሲሾም ዳይሬክት መልኩ ነው። ስለዚህ በዛ ስታንዳርድ እንለካቸው ካልን ራሳቸው በሚጠቀሙት ስታንዳርድ እንለካቸው ካልን ነው ለካ ካልን አሁን ጊዜው የደቡብ ነው። የቀረው አመት ተኩል ነው እስከሚቀጥለው ምርጫ። የሚቀጥለው ምርጫ ስናሸንፍ ደግሞ ለኦህዴድ እንሰጣለን የሚል አርጊመንት ሊያመጡ ይችላሉ። ሶ በዛ ከመሄድ ይልቅ አይ ቲንክ ትክክለኛው የሚሆነው ኢህአዴግ ውስጥ የተሻለ የአመራር ብቃት፣ ተቀባይነት፣ ሪፎርም የማድረግ ችሎታና ፍላጎት ያሳየ ማን ነው ለማን ይገባዋል በሚል አንጻር ከታየ ብቻ ነው እንደ ለማን አይነት ሰው ኢቭን ባይ ዘ ዌይ ቅድም ገረሱ የዚህ ሶፍት ኩ ነገር ሳነሳ አብይ ብቁ አይደለም አብይ አይገባውም ከሚል አስተያየት አይደለም። ኢትዮጵያ ካለችበት ሁኔታ በብዛት ከሰማሁት ካየሁት ለማን የመምረጥ የኔ ፍላጎትና ያ እንዳይሆን ከኦህዴድ ሊቀመንበርነት የመውረዱን ጉዳይ ለምን ብዬ ሳስብ የደረስኩበት ነው እንጂ ሶፍት ኩ ለመደረጉ መረጃም ስላለኝ አይደለም። የሚመጣውም ሰው ወይም ለማን ተክቶ የኦህዴድ ሊቀመንበርነትን ወስዶ ወደ ፕሪሚየርሺፕ እጩነት የሚቀርበው ዶክተር አብይ አህመድ
ብቁ አይደለም ብዬ ስለማስበም አይደለም አክቹሊ ስለ አብይ አህመድ ታሪክ የተነገረውን በኦቢኤል ላይ ያየሁትን ሆነ የተለያየውን አንድሽ ባለ 3 4 ደቂቃ እንትኖች ቪዲዮዎች የተለቀቁ የሰማሁት ነገር በሙሉ እንደወደው ያደረገኝ ሰው ነው ከለማ ቀጥሎ ሌላ ማብትለኝ ገዱ አለልህም አብይ ነው ማለት ሶ የአብይን ብቃት ወይንም በተናገራቸው ነገሮች ላይ ሚሰማኝ የድጋፍ ስሜት ደካማ አይደለም ወይንም ተቃውሞ የለኝም ለማለት ነው ከዛው እጪ ግን ኢሃዴግ ውስጥ ምርጫው መደረግ ያለበት በዛ አይነት የብሔረሰብ ድርጅት አሁን የገሌ ተራ ነው በሚለው ሴንሱ ሳይሆን ከባላችን ካለ ነው 180 ሰዎች ተቋርጫለው እንዴ ነው አልተቋረጥም አለ ካሉት 180 ሰዎች መሃል ማን ነው የተሻለው ብቃት ያለው ብለው መምረጥ ነው ያለባቸው ለአሁንም ለወደፊቱም ያ ሰው ከህዝባዊ ወያኔ ሀርነት ትግራይ ቢሆን ፕሮብለም የለኝም ግን የሚመስለኝ በኔ ግምት ኦሮሚያ አካባቢ ባለው አመጽ አዲስ አበባ ዙሪያ ያለው የተነሳሳው ቄሮ የሚያሳየው ቁርጠኝነት እነዚህን ግምት ውስጥ አስገብቶ አብይ አህመድን የመመረጣቸው እድል ከፍተኛ ይመስለኛል ባይመርጡት ግን ኦህዴድን በኦሮሚያ ህዝብ ፊት የሚያሳጣው ፊት የሚያስነሳው የሚያዋርደው ነው ብዬ አላስብም ምክንያቱም ከመሃላቸው ብቁ የሆነውን ሰው አቅርበዋል ከዛ ወዲያ የምርጫና የድምጽ ጉዳይ ነው ያንን ምንም ማረግ አይችሉም ቁጥጥር በሌላቸው ነገር ላይ ተጠያቂ ሆነው ሊፈረድባቸው አይገባም ድርጅቱ ወጭ ያሳዩትን የሪፎርም ፍላጎትና በኦሮሚያ ውስጥ የሚያደርጉትን ወደ 30 ሺህ ስረኛ ፈጥተዋል ምን ብለዋል ለዚህ ሪሊ መደገፍ ነው ያለብን እንጂ ጊዜያዊ የወታደራዊ አገዛዝ ስለተጫነባቸው ወይንም ያቀረቡት እጩ ስላልተመረጠላቸው በዚህ የተነሳ ህዝቡ አይንህ ላፈር እንዲላቸውና እንዲጠላቸው ከወያኔ ጋር መተባበር መስሎ ነው የሚሰማኝ ያን ማድረግ የለብንም ያ ስህተት ነው የሚሆን የኔ ትውልድ ሰው አንድ ያረግነው ስህተት የካቲት አብዮት ግፊት አድርጎ የጠቅላይ ሚኒስትር አክሊሉ ሀብተወልድ ካቢኔ ከስልጣን ሲወርድ እንዳልካቸው መኮንን ወደ ስልጣን መጣ ጠቅላይ ሚኒስትር እንዳልካቸው ጊዜ ስጡኝ የኮንስቲቱሽናል ሞናርኪ አደርጋታለሁ አገሪቱን ጠቅላይ ሚኒስትሩ ከፓርቲዎች የተመረጠ ጠቅላይ ሚኒስትር ይሆናል ይሄን ሁሉ ለማድረግ ግን ህገ መንግስቱ ሪፎርም መደረግ አለበት ጊዜ ያስፈልገናል ይላል ጉልቻ ብቻ ያየር ወጣ ያጣፍጥም ብለን ያረግነው ግፊት ወደ ወታደራዊ አገዛዝ እቅፍ ውስጥ ነው መንግስቱ ኃይለ ማርያም እቅፍ ውስጥ ነው የጣለንና አሁን ኦፒዲኦ ውስጥ ያገኘነውን ተስፋ በአዴን ውስጥ በተወሰነ ደረጃ ያለውን ተስፋ ዛሬ ስላላሸነፉ ብለን ማበላሸት መግፋት ያለብን አይመስለኝም ተንከባክበን ልንይዛቸው ድጋፋችንን ልንቀጥል ነው የሚገባው በህዝብ ድጋፍና የህዝቡ ትግል ጋር አብረው እንዲሄዱ እነሱን በማግባባት ጭምር ነው ወደፊት መሄድ የምንችለው ከዛ ውጪ ቀደም ፋይዚ ነው የነበረው የተለያዩ የፖለቲካ ፓርቲዎች ተሰባስበው ምናምን አድርገው ምናምን እንትኑ ላለው ሁኔታ ሊደርሱለት አይችሉም የመግባባትና የመተማመን ነገር እስኪያዳብሩና ድርጅት እስኪመሰርቱም በጣም ጊዜ የሚወስድ ነው ያለን ተስፋ ህዝባ ሰላማዊ ህዝባዊ እንቢተኝነቱ እንዲቀጥል ማድረግ ኢቭን እሱ ህዝባዊ ሰላማዊ እንቢተኝነቱ አሁን ካለው ወታደራዊ አገዛዝ ጋር አጋፍጠን ለብዙ መስዋዕትነት መዘጋጀት ሁሉ ያለብን አይመስለኝም we have to be tactful ይሄ ጊዜያዊ ወታደራዊ አገዛዝ ይሄን ስርዓት politically isolated ያደረገው economically ያደቀቀው ስለሚሄድ ሳይወድ በግዱ ማንሳት ይገደዳል እና ላጭር ጊዜ ለሚኖር ወታደራዊ እንትን ተጋፍጦ የኦሮሞም ህዝብ በብዛት እንዲሞት ማድረግ ያለብን አይመስለኝም እና በጣም በጉዳዩ ላይ መጨነቅ ማሰብ ያስፈልጋል ኦህዴድን አባንደን ማድረግ መተው ስህተት ይሆናል ብዬ ነው ማስበው ነው በነገራችን ላይ እኔ የነሳው ያለሁት ነጥብ ኦህዴድን አባንደን ማድረግ ወይንም ደግሞ ህዝቡን አላስፈላጊ ወደሆነ አቅጣጫ የመውሰድ ሳይሆን አሁን ባለው ህገ መንግስታዊ መዋቅር ፖለቲካዊ መዋቅር ውስጥ
ኦፒዲኦ ማግኔት የሚገባው ስልጣን ማግኔት የማይችል ከሆነ ኦህዴ ለረጅም ጊዜ አሁን ለህዝቡ ሲል የነበረው የሚገባንን ስልጣን ማግኔት እንድንችል እንታገላለን ነው። ያንንም ማረክ ካልቻለ ይሄ ሁሉ መስዋዕትነት ተከፍሎ ይሄን የሚያክል ህዝብ ያቦታ አይገባህም የሚል ከሆነ ኢሃዴግ ኦነትም ኢሃዴግ ለህዝቡ ሆስቲሊቲ ያለው ለህዝቡ ክብር እንዳሌለው ያሳያል ለኔ ነው። ይሄ ማለት ሰደሊ ኦፒዲዮ ሲያደርጋቸው የነበረቸውን ትግሎች ጥረቶች ሁሉ ግደል መከተት አለብን አይደለም። የኦፒዲዮ ምላሽ ለዛ መሆን ያለበት ምንድነው ነው እንደዚህ ለሚለው ድርጅት ይሄን ያህል ለኦፒዲዮም ለህዝቡም ክብር ላሌለው ድርጅት ኦፒዲዮ መስጠት ያለበት ምላሽ ምንድነው ነው። ስለዚህ ለየት ያለ የትግል አቅጣጫ ሊኖር ይችላል ወይ ነው ጥያቄው እንጂ መውጣት አለበት ወይ ከኢሃዴግ ብለስ ጠይቀው ነበር። ኤግዛክትሊ ለኔ አልጠየቀኝም ግን ሚታየኝ ኢሃዴግ በነገራችን ላይ መፍትሄ አይደለም። ኢሃዴግን ይዞ ነገር ግን ቢያንስ በስራ አስፈጻሚ ኮሚቴ ውሳኔዎች እምነቶቻችን ናቸው ላሏቸው ስምንት እነዛ አስቀምጧቸው የነበሩ ነገሮች አሁን በዝርዝር አላስታውሳቸውም ለነሱ ተፈጻሚነት ግፊት ቢያረጉ ነው የሚጠቅመው እንጂ ኢሃዴግ ይቅርታ ኦህዴድ ወይም ኦፒዲዮ ኢሃዴግን ጥሎ ቢወጣ ወያኔ የሚያደራጃቸው ከኦህዴድም ጭምር የተወሰነውን አውጥቶ ከተለያዩ ፓርቲዎችም ወይንም ግለሰብ ኦሮሞችን ምናምን ብሎ ኦህዴድን የሚተካ ነገር መፍጠር ያቀተዋል ብለን አናስብና ያ ራሱ ስህተት ይሆናል ብዬ ነው ማስበው። አይ ቲንክ ያ እኔ በተወሰነ ደረጃ ይሄ አሁን ቅድም ከ1974 የነበረው ለውጥ ጋር አያይዘ ያነሳሁና አሁንም ኦፒዲዮ ውስጥም ሌላ አይነት ኦፒዲዮ ወያኔ ነገር ሊፈጥር ይችላል ያልከው አይ ቲንክ ያ በተወሰነ ደረጃ በእነዚህ ሁለት ጊዜዎች መካከል ያሉት ለውጦች በደንብ ከትኩረት ያስገባ አይመስለኝም። ህዝቡ ተቀይሯል፣ ድርጅቱም በተወሰነ ደረጃ ተቀይሯል። የ1989 አይነት ኦፒዲዮ መፈጠር ይችላል የሚለው አም ኖት ሹር በት ኤኒ ኬዝ ዋናውን ክርክ መጥባችን እሱ ስላልሆነ ምናልባት ይህንን ሌላ ጊዜ ልነጋገርበት እንችላለን። በት ከአንተ ጋር መስማማውን ነገር ምንድን ነው ኢህአዴግ ግን ዝም ብሎ ጥሎ መውጣት ብቻ መፍትሄ ይሆናል አይደለም? ነገር ግን እንደ ኦፕሽን ሊታይ ይችላል ወይ ነው ራይት? የኦሮሞ ህዝብ ይህንን ክብር ማግኘት የማይችል ከሆነ እንደ ድርጅት ኦህዴድ ያንን ክብር ማግኘት የማይችል ከሆነ ይሄ እንደ አማራጭ ሊታይ ይችላል ወይ ነው? ዋይ ኖት? ለምንድን ነው ይሄ አፕሮፕሪየት የሆነ መልስ ሊሆን የማይችለው? ካሰለጠነው የሶማሌ ሚሊሻ ጋር ሆኖ ለአንድ ሚሊዮን ኦሮሞዎች መፈናቀል አስተዋጽኦ ያደረገ ወያኔ ኦሮሞን ያከብራል አያከብርም የሚባል ነገር ከየት ነው የሚመጣው? ወያኔ ድምፁ ካለውና የደቡብ ላይ 45 የራሱን 45 ይዞ ከባዕድ ሌላ 10 ድምፅ ማግኘት ከቻለ የሚፈልገውን ሰው ማስቀመጥ ይችላል። ያ የውህደት ድካም ሆኖ መታየት የለበትም። ኦሮሞ ለመጀመሪያ ጊዜ አዲስ እንደተሰደበና እንደተዋረደ መወሰድ የለበትም። የምናቀው የቆየንበት 1 ሚሊዮን ወገኖቻችን ድንኳን እንኳን ሳያገኙ በባዶ ሜዳ ላይ ፈሰው ያሉበት ሁኔታ ነው። ውርደቱ ኦሬዲ በመሬት ላይ ያለ ስለሆነ ይሄኛውን የአብይ አህመድ ጠቅላይ ሚኒስትር መሆን አለ መሆንን ከዛ ከፍ ካለ ነገር ጋር ባያዝ መርጣለሁ በበኩሌ። ሪሊ ኦኬ። እንደ ሊሚ መስለኝ ከክብርም ጥምንት ማለት ኢትዮጵያ ውስጥ ጭቆና አለ፣ ኢትዮጵያ ውስጥ ተቃውሞ አለ በሁሉም ቦታ። ግን የባሰ ተቃውሞ የነበረው ከፍተኛ ተቃውሞ የነበረው ኦሮሚያ አካባቢ ነው የነበረው ሳይቋረጥ ላለፉት 4 አመታት። ያንን አንዳንድ ነገሮችን ለማድረግ አለመዘጋጀት ኢህአዴግ አሁንም ያንን ድምጽ ላለመስማት መዘጋጀት ነው። ስለዚህ በሌላ መንገድ ተቃውሞን የሚያስቀጥሉ ሁኔታ ነው። ምክንያቱም ኦህዴድ በተወሰነ ደረጃ የሆነ ስፔስ አግኝቶ እነዚህን ችግሮች ለመፍታት የማያስችለው ሁኔታ ከተፈጠረ አይ ቲንክ ተቃውሞ ይቀጥላል። ተቃውሞ ቀጥሎ ደግሞ ኦህዴድንም ሌላውንም ሁኔታ ሌላውንም ግሩፕ ቶታሊ ኢሬሌቫንት የሚያደርግበትም ሁኔታ ሊፈጠር ይችላል። ስለዚህ
ችግሮቹን ለመፍታት አሁን በኢሃዲግ ስራ አስፈጻሚ ኮሚቴ ላይም እንደዚህ አይነት አቅጣጫ አስቀምጠናል እንደዚህ አይነት ነገሮችን ችግራችንን ተቀበለናል ቢሉም አሁን በየቀኑ እየሰሩ ያሉት ነገር ያንን ነገር የመቀልበስ ነገር ነውና ሆዲድ እዛ ውስጥ ሆነ ያንን ነገር ማስገደድ አቅም በጣም የሚመናመን ነው የሚመስለኝና በተወሰነ ደረጃ የህዝብም ድጋፍ በክረቱም የሚሉትን ነገር መሆን አይችልም አይነት ነገር የሚለው ነገር እንደነሱ ድክመት ባይታይም ግን በሰው በኦርደር በአጠቃላይ ሰው አንጻር እንደዛ ፐርሲቭ እንደሚደረግበት ሁኔታ ስለሚኖር ያለውን ተቃውሞ የበለጠ ኢንቴንሲፋይ የሚያደርግ ነው የሚመስለኝና እዛ አካባቢ ያለውን ችግር የበለጠ የሚያወሳስብ ይመስለኛል። ታብሻለሁ። እሺ የመጨረሻ ድልስት ላንተ ፌዝ ሶት ያቂው ኦፒዲዮ የኢንሱልታን ማግኝ ሆነ ባለበት መከተል መቻል አለበት ወይንስ ከነዚህ ግለሰቦች መንገዱን መለየት መቻል አለበት ከድርጅቱ ማለት ነው። ኦኬ ከአቶ ያሬድ ካንስል ፖይንት ልጀምርልህና እኔ ኦፒዲዮ አሁን ወደፊት ለፊት መምጣት ያለበት አመራሩ ጠቅላይ ሚኒስትሩ መምጣት ያለበት የምርጫ ጉዳይ ሳይሆን ግዴታ ነው ብዬ ነው ማስበው። በሁለት ምክንያት አንደኛ በኢትዮጵያ እስከዛሬ በነበረው የስልጣን ሽግግር ሂደቶች ሁሉን አሳታፊ የሆኑ ተሞክሯችን አነስተኛ ነው። የተለያየ ማህበረሰብ የተለያየ ጥያቄ ያለው ግልጽ ነው በታሪክ ሂደቶቻችን። ስለዚህ በዚያ አጋጣሚ ማህበረሰቡ ለሚያነሳቸው የመገለል ስሜቶች ማስተንፈሻም ጭምር ነው። ከምር ኢትዮጵያዊነት አብሮ መኖር የጋራነት የምንለው ነገር በእንደዚህ እድል እየሰጠን ካልሄድ ምንድነው የሚደረግ? ከዚህ የበለጠ እኮ በኃይል ባላቸው መካከል እኮ ከዚህ የበለጠ ድርድርም ይደረጋል እስከ መገንጠልም ብሎ አለ ህገ መንግስቱ። ከዚህ የበለጡ እንትኖች አሉ ፓወር ሼር መደራረግ አለ ይፈል አንዱ አንዱን አሸንፎ ከዚህ የበለጡ አማራጮች እንዳሉ እናቃለ። ስለዚህ ለጠቅላይ ሚኒስትርነት ህዝቡ ቢጠይቅም ኦፒዲዮ ቢጠይቅም ስህተት አይደለም። አሁን ባለው ተጨባጭ ሁኔታ ላይ ከሀገሪቷ ነባራዊ ሁኔታ አንጻር ለወደፊቱም እንደውም የተሻለ ተፎካካሪ የሆኑ የኢህአዴግ አመራር እንትኖችን ፓርቲ አባላትን የሚያሳየን እድል ነው። ለዛም ነው እኔ ኦፒዲዮ ወደፊት ለፊት እንዲመጣ የምፈልገው። ጥሩ ተሞክሮ ያገኛል። ሁለተኛው ኦፒዲዮም ይሁን የኮፒዲዮም ይሁንበትም ከሚቀርቡት አመራሮች ውስጥ የተሻለ ሰው ያለው ማሁን ፊልፊት ማውጣት ይቻለው ኦፒዲዮ ነው። ሌሎቹ ለዚህ ስብና የሚኖራቸው አይደሉም። እናቶ ደመቀም ይሁኑ ወርቀነም ይሁኑ ምን ሲከም የማህበረሰብ ድጋፍ የሌላቸው የውጭ ዲፕሎማቶች ድጋፍ የሌላቸው የተለያዩ እንትኖች ማንሳት እንችላለን። ተሞክሯቸው ራስ ያመራር ተሞክሯቸው በመቶ እናስተውሳቸው ናቸው። ስለዚህ አዲስ በተለይ አቶ ለማ ምስማማው እሱ ነው። አቶ ለማ ሆኖ ቢሆን አሁን ምድሏለን እሱን መርጣለሁ። ኦፒዲዮ ይሄን ካልተደረገ ምንድነው ስል አንደኛ ኦፒዲዮ ብቻ ሳይሆን ቲፒኤልኤፍ የኦሮሞን ማህበረሰብ ሊበቀል ሌላኛውን ካርድ የመዘዘ እንደሆነ ሌላው ቢያቆብ ይለው ማስበው። ልክ የሶማሌ ላይ ያንን ሁሉ የኦሮሞ ማህበረሰብ ሲፈናቀል ከሁለቱ እንትኖች አንደኛው እኔ ከሌለሁኝ አገሪቱ አትቀጥልም፣ ሁለተኛ ደግሞ የኦሮሞን ተቃውሞ የመበቀል አንዱ ብትር እንደሆነው ይሄ እንደማስበው አሁንም የኦሮሞ ማህበረሰብ ምንም አታመጡ እስከዛሬ ያረጋችሁትም ይሄ ነው ብሎ ተስፋ ሙጭጭ የማድረግ አዝማሚያ ስለሆነ እንግዲህ ኦፒዲዮ ምን ሊያደርግ አለበት ብለን እናስበው። ለምን መስዋዕትነት መዘጋጀት ይችላል? ምን እስከምን ድረስ ማድረግ ይችላል? ለምሳሌ ክራክ ቢደረጉ እስከዛ በኋላ በማስ ቢታሰሩ አያደርጉም ተብላ እንታሰብ 97 ቀን እጅተን አይተናል። ስለዚህ ለዛ ያክል መስዋዕትነት መክፈል የሚችሉ መና በሚቱ ደረጃ ላይ ደርሰዋል። ያንን ከደረሱ ከድርጅቱ መውጣት ብቻ አይደለም ወጥቶ ተቃዋሚ ፓርቲን እስከመቀላቀል ድረስ የማድረግ አቅም ሊኖራቸው ይችላል። ግን ለመስዋዕትነት ተዘጋጅተዋል? ለመስዋዕትነት ካልተዘጋጁና ያንን የማድረግ ግርማ ሞገሱ ከሌላቸው እንደ ሁለተኛው አማራጭ ምንድነው? ውስጥ ላይ ሆነው እየታገሉ መቆየት ያንን ነው። ስለዚህ አቅማቸውን አይተው ውሳኔ ቢወስኑ ያንን ነው ብዬ ማስበው። አሁን ሁለት ነጥቦች ላንሳ። እሺ አንደኛው ይሄ አሁን ዳይሬክትሊ ፈይዝ ብሎታል ለማለት አደ ታንጀንሽሊ
የነካ ይመስለኛል እንድ ባንተም ጥያቄ ላይ የኦሮሞን የማክበር ጉዳይ ጠቅላይ ሚኒስተር ጽፈት ቤቱን ከመምረጥ አቋያ ሚነሳው ኦሮሞ በኢትዮጵያ ታሪክ ውስጥ እንዲህ አይነት ስልጣን አግኝቶ አያቅም ከሚል ከሆነ እንድ ስለተባለም በተለያዩ ቦታዎች የተቃውሞ ድምጾች ሰማለው ስህተት አትሊስት በፋክት ደረጃ ስህተት አለው ምክንያቱም በ1947 እና 1953 መሃል የጦር ሚኒስትር የነበሩት ራስ አበበ አረጋይ የጠቅላይ ሚኒስትርነት ደርበው የሰሩበት ወቅት ነበር ከመኮንን ሀብተወልድ በኋላ መጨረሻ ላይ በደርግ ዘመን ደግሞ ጠቅላይ ሚኒስትር ተስፋዬ ዲንቃ ነበሩ ከኢህአዴግ ጋር ከቁጭ ብለው ለንደን ላይ ክርክር ያደረጉትና ድርድር ያደረጉት ሶ አንድ ሰው ኦሮሞ በመሆኑ በኦሮሞነቱ ለኢትዮጵያ ከፍተኛ ስልጣን ተቀባይነት የሌለውና ማንነቱ የማያስከብረው ኢትዮጵያ ሙሉ ለሙሉ ነበረች ብሎ እንደዛ ማሰብ ፌር አይመስለኝም ይሄ ግን ፋክቹሊ ታሪካዊ ሀቅ መደገፍ አይቻለም ኖ ኖ ኖ ያሁን እንደ ሂስቶሪካል ፋክት ብለ ያነሳው ነገር ያሁን የጠቅላይ ሚኒስትር ፖዚሽን እና አሁን አንተ ያነሳቸው በ1947 53 በንጉሱ ጊዜ የነበረው የጠቅላይ ሚኒስትርነት ፖዚሽን ወይንም ደግሞ በደርግ ጊዜ መጨረሻ ላይ የነበረው የጠቅላይ ሚኒስትርነት ፖዚሽን አሁን ካለው ጠቅላይ ሚኒስትር ፖዚሽን ጋር አንድ አይደለም አክቹአሊ አሁን የበለጠ ስልጣን የለውም የኢትዮጵያ ጠቅላይ ሚኒስትር ቢያንስ ባለፉት 6 አመታት በኃይለ ማርያም ደሳለኝ ጊዜ አይተናል አንድ አንድ ያለብን ነገር ከመለስ መሰናበት ጋር የግል ስልጣን ኢህአዴግ ውስጥ በጣም እየደከመ መጥቷል እና አራቱም የኢህአዴግ ህት ፓርቲዎች በየሳምንቱ ለስብሰባ በሚልኳቸው 99 የስራ አስፈጻሚ ኮሚቴ አባላት በነሱ አማካይነት ውሳኔዎች ያደርጋሉ በዛ ውሳኔ ላይ ተመስርቶ ነው ጠቅላይ ሚኒስትሩ መንግስትን የሚመራው እና ከዛ ውጪ ብዙ ነጻነት ያለው አሰራር አይደለም ያለው ስለዚህ እሱ አሁን የዚህ አናሊሲስ ችግሩ ምንድነው መሰለ ያሬድ ይሄ በኃይለ ማርያም ጊዜ ቲፒኤልኤፍ ኮሌክቲቭ ሊደርሺፕ እናም ብሎ ያመጣውን ትራፕ ነው እንደ ማስረጃ እየተቀምከ ያለው ማየት ያለብን ያ ሲለወጥ ማሰብ ትችላለህ ኖ ኖ ኖ ህገ መንግስቱ የሚያስቀምጠው ነገር አለ የጠቅላይ ሚኒስትር ስልጣን ምንድነው ብሎ ይሄ ፓርቲ ውስጥ ካለው ኢንትሪግና የብላይ ፈችነት ውጪ የጠቅላይ ሚኒስትር ፖዚሽን ምን አይነት ፖዚሽን ነው ጠቅላይ ሚኒስትሩ ኢዝ ዘ ሄድ ኦፍ ዘ ጋቨርንመንት ባሁን ህግ መንግስት ማለት ነው አሁን ቅድም በተከስካቸው ጊዜ ዘ ሄድ ኦፍ ጋቨርንመንት በ1947 እስከ 53 ድረስ ንጉሱ ናቸው በደርግ ጊዜም ፕሬዚደንቱ ነው ስለዚህ በፖለቲካ ምህዳሩ ውስጥ እነዚህ የጠቅላይ ሚኒስትር ስም ከመኖሩ ውጪ ስልጣኖቹ ያላቸው ትርጉም በጣም የተለያየ ነው ስለዚህ እንደ ሂስቶሪካል ፋክት ያነሳው ነገር ሪሊ ኖት ፋክቹዋል ለማለት ፈልጌ ነው ዱ ዩ ቲንክ ራስ አበበ ከኃይለ ማርያም ደሳለኝ ወይንም አሁን ዶክተር አብይ ቢደረግ ከዶክተር አብይ ያነሰ ስልጣን የነበራቸው ይመስላል አንደኛ አርበኛ ናቸው ሁለተኛ በጣም ቆራጥ ሰው ናቸው እና በዛ በስልጣናቸውን በሚመለከት ከነዚህ ሰዎች በጣም በተሻለ ቦታው ላይ የነበሩ ሰው ናቸው ኢቭን ዶ ህገ መንግስቱ የሚፈቅድላቸው ባይሆን የኢሃዴግ ህገ መንግስት ደግሞ ቅድም ያየነውን ቅራኔ በውስጡ ያዘለ ነው ከላይ የተሰጠ ህገ መንግስት ስለሆነ ሁላችን ፈልገነውና ፈቅደን ኮንስቲቱት ሚያረገን ስላልሆነ ሰጪዎቹ በመሰላቸው መንገድ ኢናክት ሲያረጉት ሲጠቀሙበት የቆየ ህገ መንግስት ነውና ሪሊ ህገ መንግስቱ እንዲህ ስለሚል ሚል ክርክር ውሃ ያነሳል በያል አስብም ስለዚህ በስርዓት ውስጥ የነበሩት ግለሰቦች ምንም ህጋዊ መስረት ሳይኖራቸው የነበራቸው ስልጣንን ነው ዲፋክቶ ስልጣንን ነው ምናየው ማለት ነው እሱን ማየት ትክክል ይመስለኛል በነገራችን ላይ የኦፒዲዮ ግለሰብ ጠቅላይ ሚኒስትር ሆኖ ቢመጣ ሊኖረው የሚችለው ወይም ደግሞ የኦሮሞን ህዝብ በተወሰነ ደረጃ ፓርቲው ሊያከብር ይችላል ምናምን ብለን ስናወራ ይሄ ግለሰብ ህገ መንግስቱ የሰጠውን ስልጣንና መብት ይጠቀማል ከሚል መነሻ ሐሳብ ነው እንጂ
ለዛ ነው ለማ ቢሆን መጋፋት ይችላል ለነዛ ህገ መንግስታዊ መብቶቹ በየማስበው ነው። ኦኬ። ሌላ ደከም ያለ ሰው ከሆነ አሁን ደመቀን መጥፎ ሰው ነው ሚል መረጃ በጄ ላይ የለም። ረጅም ጊዜ ፓርቲ ውስጥ የቆየ ነው ትሁት ነገር ነው ሶፍት ስፒኪንግ አይነት ሰው ነው። ግን ለማና ደመቀን አወዳደር ብትለኝ ከ2008 ጀምሮ መንግስት በህገ መንግስት የተሰጠውን መብት ይሄ አዘ ጠቅላይ ሚኒስትር ይሄ መብቴ ነው ብሎ ሊጋፋ ሲችል አይታየኝምና ለማ መሆን አለበት ምግብ እየመከራከረው ለዛ ነው። ከ2008 ጀምሮ ደመቀ የስራ አስፈጻሚው አካል ነበር የካቢኔት ሚኒስቴር ነበር። እነዚህ ሁሉ ስናወራቸው የነበሩት ቀውሶች በዚህ ሰውዬ እይታ ሱቁጭ ማለበት የተፈጠሩ ናቸውና ይሄ ግለሰብ አሁን ኢትዮጵያ ያለችበት ችግር መፍትሄ ሊሆን ይችላል ብሎ ማሰብ አይ ቲንክ አላስብ ያ ማንም ይሄንን ሁኔታ ራዲካሊ ሊቀይር ይችላል ብሎ ማሰብ አይቻልም። ግን እሱ ይሄንን የመቀየር ሁኔታ ደግሞ ያንን ያህል የራቀ ነው። ሶስታችሁንም ጅጋርጌ በጣም አመሰግናለሁ። ፈኢዝ ከፐርዝ አውስትራሊያ፣ ያሬድ ከሜንላንድ አሜሪካ፣ ገረሱ ከአምስተርዳም ሶስታችሁንም እጅግ በጣም አመሰግናለሁ። እንደዚሁም ኦንላይን ተከታተሉን ተማርካጆቻችን እጅግ በጣም አመሰግናለን። በሌላ ፕሮግራም እስክንገናኝ ሰላም። ታንክ ዩ።